ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናሌ ቤተሰቦች ለእናንተ ይሁን ዘንድ መኛለሁ። እኔ ጸጋዬ አብራር ነኝ። ዛሬ በሙሉ ወጥ ስራ አገኛችኋለሁ። ከዚህ ቀደም ይህ ስራ ጸሐፊው ጥላውን ተስፌ በማህበራዊ ገጹ በጅምር የቶ ስራ ነው። እንግዲህ ለዚህ ለኔ ቻናል ቤተሰቦች ለጥበብ ታዳሚዎች እንግዲህ ከትልቅ ክብር ጋር ለመጀመሪያ ጊዜ ታሪኩ ወጥ ሆኖ እንድታገኙት ሆኗል። ደፈረችኝ ይሰኛል። በያላችሁበት መልካም ጊዜ መኛለሁ። ቪዲዮውን ስትጀምሩ ላይክ ማድረግና ሐሳብ አስተያየት በኮሜንት ሳጥን ማስቀመጥ አይዘንጋ ቤተሰቦች። በተለይ ጨረሳችሁ የታደማችሁ ቤተሰቦች አስተያየት ሳታሰፍሩ እንዳትወጡ አደራላለሁ። ሰብስክራይብ ያላደረጋችሁ ደግሞ ምን እየጠበቃችሁ ነው? ቤተሰብ እንሁን እንጂላለሁ ውድ ቤተሰቦች። ከዛ በተጨማሪም በሱፐር ስቲከር፣ በሱፐር ቻት እንዲሁም በሱፐር ታንክስ የተለያዩ ማበረታቻዎችና ስጦታዎች ለምታበረክቱልኝም ከወዲሁ ምስጋና ይድረስ። መልካም ጊዜ ቤተሰቦች። እማዬ ወይዬ፣ እኔ ልጅ በእናትሽ ታላቅ ወንድሙ ልጅልኝ። ምን አወየ ልጅ ነገር ምን አለ ልጅ ሆነን በቀረን። ብወልስ እንደው ካሁን በኋላ የሚወለደው ቤት በኩል መጥቶ ነው ታላቅ የሚሆነው ባባዬ። እና እንዴት ነው የሚሆነው? አንተ ታላቅ እሱ ታናሽ ነዋ። እኔ ታናሹ እንድም አልፈልግም። እማዬ ይህን የኔን የዘወትር ጥያቄ ዘወትር ቤታችን እግር ጥሎት ለመጣው ሰው ሁሉ እያወራች ስቃ ስታስቅብኝ መናደድ የተውኩት ለአቅመ ማስተዋል ደርሼ እኔም በራሴው ጥያቄ መሳቅ በጀመርኩበት ጊዜ ነበር። ከእኛ ቤት በስተግራ ያሉት ጎረቤታችን አራት ልጆች አሏቸው፣ ሁለት ሴት ሁለት ወንድ። ከሁለቱ ወንዶች አንደኛው እኩያዬ ነው። በሁለት ወር ብቻ ነው የምበልጠው፣ ፋኑኤል ይባላል። አንደኛው ግን በአምስት ዓመት ይበልጠኛል፣ ስሙ ቅደም ነው። ታዲያ ሁሌም በጨዋታ መሃል እኔና ፋኑኤል በተጣላን ቁጥር ቅደም እየተንደረደረ መጥቶ እኔን መደርገም ነው ስራው። ፋኑኤል ሲበዛ ነገረኛ ነው። ቢሆንም በየዕለቱ ከሱ ጋር ነው የምጫወተው። የራሴን መጫወቻ ወስዶብኝ እንኳ ስቀመው ጮክ ብሎ ያለቅሳል። ያኔ ቅደም ይሰማል። በምን ተጣላችሁ ብሎ አይጠየቅም። የማን ጥፋት እንደሆነም አያጣራም። እየተመታውም ይሁን እየመታው፣ እየተሸነፍኩም ይሁን እያሸነፍኩ አይመለከቱም። እኔን ለመምታት ከወንድሙ ጋር መጣላቴ በቂው ነው። የፋኑኤልን ለቅሶ ቅደም የሚጠራበት ፊሽካ እስኪመስለኝ ድረስ እፈራው ጀመር። ፋኑኤልን ሌላ ልጅ መቶት ማልቀስ ከጀመረ ከቅደም ለማምለጥ ፋኑኤልን ከመታው ልጅ ቀድሞ መሮጥ የየዕለት ተግባር ሆነ። ብዙ ጊዜ እኔና ፋኑኤል ከተጣላን ግን የማምለጥ እድሌ የመነመነ ነው። አንዳንዴ ፋኑኤል ልብሴን ግጥም አድርጎ ይዞ ያለቅሳል፣ ያኔ ቅደም ይደርሳል። አንዳንዴ ደግሞ ሁለታችንም ተያይዘን መሬት ወድቀናል፣ ያኔም ቅደም በወደኩበት ሊረግጠኝ እየበረረ ይመጣል። ከጸብ በኋላ የዱላው ህመም ወዲያው ቢተወኝም መተባበራቸው ሆድ እያስባሰኝ ይሁን አላውቅም፣ በየትኛው ሰዓት ቅደም ለፋኑኤል አግዞ ከመታኝ በመሃል እያረፍኩም ቢሆን እማዬ እስክትመጣ ማልቀሴን አላቋረጥም። እማዬ ቤት ከሌለች ሳለቅስ ሁሌም ሮጣ የምትመጣው ከቤታችን በስተቀኝ ያለችው እትዬ አስናቁ ነች። ስለምትወደኝ ይሁን እማዬ አደራ ስለምትላት አላውቅም፣ ብቻ ቀደም መጥቶኝ ባለቀስኩ ቁጥር ሁሌም ሮጣ የምትመጣው እሷ ነች። አጣጥባ መደለያ ሰጥታ አባብላ ዝም ብታስብለኝም ልክ እማዬ እንደገባች ለቅሶዬን እንደ አዲስ መቀጠል የማይቀር ነው። አንዳንዴ እንቅልፍ ጥሎኝ ተኝቼ እማዬ መታ ከቆይታ በኋላ ብነቃም እንደተመታው መናገሬ የማይቀር ነው። የንግግሬ ማጀቢያ ደግሞ ለቅሶዬ ነው። ለቅሶዬን የምቋጨው ደግሞ እማዬን ታላቅ ወንድም እንድትወልድልኝ በመጠየቅ ነው። ቅደምን የሚያቆምልኝ ታላቅ ወንድም እንጂ ታናሽ ምን ያደርግልኛል? ቀስ በቀስ አንዱ ጥያቄ ወደ ሁለት እያደገ ከወንድም ጥያቄ በተጨማሪ የአባቴ ማነው ጥያቄ ውስጥ የተቀጣጠለ። አባቴ ማን ነው? የት ነው ያለው?
ናቲ ብዙ ጊዜ ጥያቄን በተለያየ መንገድ ያረሳሰች ታልፎ ነበር። የሆነ ጊዜ ላይ ግን እኔ ሳልጠይቃት ቁጭ አርጋ ካባቴ ጋር ያሳለፉትን የፍቅር ህይወት ለኔ በሚገባኝ መልኩ በዝርዝር ከነገረችኝ በኋላ አባቴ ሁለት አመት ልጅ ያለው በመኪና አደጋ መሞቱን አረዳችኝ። ምትኩ ብላ ስም ያወጣችልኝም ለምን እንደሆነ ነገረችኝ። ግን አልገባኝም። እማ ያለፈ ታሪኳን አውርታ እንደጨረሰች ፊቷ ሲቀያየር አየሁ። ደነገጥኩ። አጥብቃ አቀፈችኝ። ከአይኖቿ የሚወርደው ትኩስ እንባ ከላጨችኝ ሁለት ቀን በሆነው ጭንቅላቴ ላይ ሲንጠባጠብ ይሰማኝ ጀመር። እያለቀስኩ ዝም እንድትል ለመንኳት። ይህን ስትነግረኝ 7 ዓመቴ ነበር። ከዛን ቀን በኋላ ስለ አባቴ ምንም ሳልጠይቃት ብዙ ቆየሁ። የሆነ ቀን ከሥራ እንደገባች ግን ውስጤ ሲመላለስብኝ ዋለ። አንድ ጥያቄ ጠየቅኳት። እማዬ? ወይ የእኔ ልጅ! የእነ ቀደም እናት ግን 4 ልጅ ምን ያደርግላታል? ፋኑኤልና ሴቶቹ ብቻ አይበቋትም ነበር እንዴ? ሳቋ አለቀቀችው። እማን አነጋገሬ ቢያስቃትም ለምን ቀደም ባልተወለደ ብዬ እንደተመኘው በሳቋ መሃል አስበው ነው መሰል ሳቋን ቶሎ አቁመው ወደ እኔ ተጠጋችና በርከክ ብላ፣ ምን ላርግ ባባ፣ የዚህ ሀገር አባትን ተከትዬ ነው የመጣሁት። ከሱ ቤተሰቦች ውጪ ዘመድ የለኝም። እነሱም አባት ከሞተ በኋላ እሱን ላለማስታወስ ነው መሰለኝ ዘወር ብሎ እንኳን አይተውን አያውቁም። ስራ ቦታ ይዤ እንዳልሄድ ፋብሪካ ስለሆነ ለልጅ የሚሆን ቦታ አይደለም። ቀደም እንደሆነ ከልጅነቱ ጀምሮ እናቱን ቁም ስቅሏን እያሳየ ያደገ አመፀኛ ልጅ ነው። ከሱ ጋር ስትውል በትንሽ በትልቁ ሰበብ እየፈለገ እንደሚመታ አውቃለሁ። ግን ምን ላድርግ አለችና ግራና ቀኝ ጉንጬን ሳም አድርጋ፣ ባባዬ ወይ እማዬ፣ ምን አለሽ ብትለኝና ከትምህርት ቤት እንደመጣ አስናቁ ጋር ቁጭ ብለህ ብትጠብቀኝ። አስናቁ እኮ ትወድሃለች። እማ ደግሞ አስናቁ እኮ ልጅ የላትም። ከማን ጋር ልጫወትልሽ ነው? ከቀደም ዱላ እሷ ጋር መሆን ይሻላል ብዬ እንጂ ከእሷማ ልጅ የላትም አለችና ከአጠገቤ ተነስታ ሄደች። አስናቁ ከ6 ክፍል በላይ ባለው ትልቅ ቤትና ትልቅ ግቢ ውስጥ ብቻዋን ነው የምትኖረው። እኔ ከነሱ ግቢ እንኳን ከነጭራሹ ልቀር ተጣልተን ሲመታኝ ተሳድቤ ወደ ቤት ሮጥና ወዲያው መጣላታችን ረስቼ ኩስ ኩስ እያልኩ ሄዳለሁ። መጣላታችን ትዝ የሚለኝ ለሁለት ቤታችን ደጃፍ ድረስ ካሯሯጡኝ በኋላ ቁና ቁና አይን እየተነፈስኩ ለምን እንዳሯሯጡኝ ሳስብ ነው። እማ ምንም ቢያደርጉኝ ከዛ ቤት እንደማልቀር ስትረዳ ቀደምን ጠርታ፣ እሱም እኮ ወንድም ነው ቀደም፣ ለምንድን ነው ሲጣሉ ሁለቱንም ተቆጥተ እንደማስታረቅ የምትመታው? እባክህ አትምታው ብሎ ከመለማመጥ ደብተር ምናምን እየገዛች እስከ ማባበል ደረሰች። ቀደም በሽሽ አልነከውም፣ ኧረ አልነከውም የሚላት ከኛ ቤት እስኪወጣ ብቻ ነው። በዚህ ሁኔታ ጊዜው እየሄደ እኔም እነሱም እያደግን እኔና ፋኑኤል 6ኛ ክፍል፣ ቀደም ደግሞ 10ኛ ክፍል ደረሰ። 6ኛ ክፍል ላይ ሆኜ አመቱ አጋማሽ አካባቢ ነው። ያን ቀን እማዬ ለምን በዛ ሰዓት ወደ ቤት እንደመጣች ትዝ አይለኝም። ሰፈር ስትደርስ እኔን ልጇን ፋኑኤልና ቀደም መሀል አስገብተው ሲቀጠቅጡኝ በአይኗ ተመለከተች። እየጮች ወደኛ ስትጠጋ ሁለቱም ጥሎኝ ወደ ግቢያቸው ተፈተለኩ። አጠገቤ ስትደርስ ቀደም በቦክስ ከመቶ አፍንጬ ደም ይንዠቀዠቃል። ወይኔ ልጅን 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 እያለች ወደ ቤት አስገባችኝ። ደሜን ጠራርጋ እየተወናጨፈች ወደነ ቀደም ግቢ ሄደች። ያን ቀን ከቤተሰቦቻቸው ጋር ሳትጣላ አትቀርም። በተለይ ከአባታቸው ጋር መጣላቷ የማይቀር ነው። በተለያየ ጊዜ ቀደም እኩያው አይደለም ልጄን እየመታው ነው ተቆጣው ብላ ስሞታ ስትነግረው፣ ልጅ አይጣላ ማለት አይጫወት ማለት ነው። ከተጫወቱ መጣላታቸው አይቀርም። ሁላችንም እየተጣላን ያደግ ነው። በልጅ መሃል መግባት ደግ አይደለም። እነሱ ዞሮ ይገጥማሉ ብሎ ይመልሳታል። ሁሌም መልሱ አይቀየርም። እማዬ ከመታኝ ቀደም በላይ በአባትየው መልስ እየተንጨረጨረች ትመለሳለች። እኔ ነኝ ባለጌዋ፣ እዚህ ሰውዬ ጋር መሄዴ አሁንማ ድምፁን ቀድቼ መላልሽ የማዳምጠውላ እኮ ነው የሚመስለኝ። ሁሉ አንድ አይነት መልስ፣ ምን አይነቱ ጋግርታም ነው ባካችሁ ትላለች። አሁን ሳስበው ሰውየው የልጁን የቀደምን እድሜ የሚያውቁ አይመስለኝም። ያን ቀንም ከአባታቸው ጋር ተጣልታ እንደተመለሰች እርግጠኛ ነበርኩ። ግን በጣም ስለተናደደች አልጠየኳትም። ከዛን ቀን በኋላ ከነሱ ጋር እንዳልጫወት እዛ ግቢም ድርሽ እንዳልል ከሌላው ጊዜ በተለየ መልኩ አስጠነቀቀችኝ።
ክረምት ላይ ትምርት ሲዘጋ አዲስ አበባ ወደ ያለው አንድ ወንድም ዋጋ ሄጂ ክረምቱን እንዳሳልፍ እንደምትልከኝና አጎቴ ሁለት ወንድ ልጆች ስላሉት ከነሱ ጋር ክረምቱን እንደማሳልፍ ቃል ገባችልኝ። ከተወለድኩበት ክፍለ ሀገር ወጥቼ ስለማላውቅ ክረምትን በጉጉት ነበር ስጠብቃት የቆየሁት። የጥናት ፕሮግራም አውጥታልኝ ከትምህርት ቤት መልስ ጊዜን በጥናት እንዳሳልፍ አደረገች። አንዳንድ ጊዜ ነፋኑኤል ጋር አስናቁን ተደብቄ በመሄድ ጫወትና አማዬ ከመምጣቷ በፊት መለሳለሁ። በነጣላም አልነግራትም። አስናቁ መሄዴን ካወቀች ለማዬ እንዳትነግርብኝ ለምናታለሁ። እሷም ነግራት አታውቅም። ሰኔ 30 ካርድ ስቀበል ውጤቴ በጣም ተሻሽሎ ስለነበር እማዬ ደስ አላት። ከሶስት ቀን በኋላ ቃል በገባችልኝ መሰረት አዲስ አበባ ልትልከኝ ወንድሟ ጋር መደወሏን ነገረችኝ። ቅዳሜ ቀን ጠዋት 4 ሰዓት ላይ ወደ አዲስ አበባ ልትሸኘኝ ተያይዘን ወጣን። በመጨረሻዋ ሰዓት ከመሳፈሪ በፊት እማዬን ብቻዋን ጥያት ልሄድ መሆኑን አሰብኩና ጨነቀኝ። እማ ግን ብቻሽን ችግር የለውም የኔ ቡችላ፣ አንቺ ዘና ብለሽ ነይልኝ፣ እኔ አስናቋለችልኝ አታስቢ አለችና ግንባሬን ሳማረጋ ወደ ሚኒባስ ውስጥ እንድገባ ገፋ አረገችኝ። ከአንድ ሰዓት ጉዞ በኋላ አዲስ አበባ ደረስኩ። የተቀበለኝ አጎቴ ነበር። ዘናጭ መኪና ውስጥ ጋቢና ገብቼ ወደ ቤት ጉዞ ጀመር። በመሃል ለብዙ ዓመት ሀገር ውስጥ እንዳልነበርና ለመጨረሻ ጊዜ ያየኝ የአንድ ዓመት ልጅ ሆኜ እንደነበር እያወራኝ እቤት ደረስ። እኩዮቼ ከሆኑት ከአጎቴ ልጆች ጋር ለመግባባትና አብሮ ለመጫወት ጊዜ አልወሰደብኝም። ሁለት ደሳስ የሚሉ ወንድሞች ስላገኘው በጣም ተደሰትኩ። ምን አለ እዛ የሚቀጠቅጠኝ ቅደም እዚህ ቢመጣ እዚህ ለሶስት ብዬ አሰብኩኝ። የአጎቴ ሚስት ፊት ግን ይከብድ ነበር። አስተያየቷና ኮስታራነቷ እስከ ማታ ልለምዶ አልቻልኩም። ባየዋት ቁጥር በረግጋለሁ። ከአጎቴ ልጆች ጋር እራት በልተን ትንሽ እንደቆየን ተያይዘን ወደ መኝታ ክፍላቸው ገባን። ከላይ የለበስኩትን እንዳወለኩ እናታቸው፣ ያው ያጎቴ ሚስት ማለት ናት፣ ወዳለንበት ክፍል መጣችና ና ምትኩ አንተ እዚህ አይደለም የምተኛው አለችኝ። ለምን ማም አላት ታላቅየው። በሆነ አስተያየት አየችው። ደነገጥኩ። ቀን አብረን ስንጫወት እንደዋልነው ሁሉ ማታም አብሬያቸው ለመተኛት ጓጉቼ ነበር። ያወለኩትን ልብስ መልሼ የለበስኩና ከክፍላቸው ወጣው። ይዛኝ ሄደችና የሺ ብላ ተጣራች። አቤት ብላ ወጣች። የቤታቸው ሰራተኛ እድሜዋ በግምት ከ16 ይሻገራል። ምናልባት በሁለት ወይ በአንድ ዓመት ብትበልጠኝ ነው። ቀይና ቀጭን ነች። አንቺ ጋ የተኛ ሂድ ግባ አለችኝ። ግራ ገብቶኝ ሁለቱንም በየተራ ስመለከታቸው የዘሹ ግቢ እንጂ ምን ቆመሽ ታኛለሽ በማለት አንባረቀችባት። ልጅቷ ፈጠን ብላ ወደ እኔ ተጠጋችና ና ብላ እጄን አፈፋ አድርጋ ወደ ውስጥ አስገባችኝ። ክፍሏ እንደገባን እጄን ከእጇ ላይ መንጭቄ ፊት ለፊት ያለው አልጋ ላይ ከነ ልብሴ ብርድ ልብሱን ገልጬ ተኛው። ከአምስት ዓመቴ ጀምሮ ብቻዬን ነው የምተኛው። ከአንደኛ ክፍል ጀምሮ ትምህርት ቤት ከሴት ጋር ሲያስቀምጡኝ እርር የምል ልጅ የአጎቴ ሚስት ከማላውቃት ሴት ጋር እንድተኛ ስለፈረደችብኝ ይሁን ከአጎቴ ልጆች ጋር አብሬ እንዳልተኛ ስለከለከለችኝ ወይ በሁለቱም ምክንያት ብቻ ብርድ ልብሱን ተሸፋፍኜ እያለቀስኩ ነበር። ልጅቷ መብራቱን አጠፋችና መታ በግርጌ በኩል ተኛች። ማልቀሴን አላቆምኩም። ትንሽ አዳመጠችና እንዴ እያለቀስክ ነው እንዴ ምን ነው ከሚል ጥያቄ ጋር ተነስታ አጠገቤ ስትተኛ ተመናጭቄ ፊቴን ወደ ግድግዳው አዞርኩ። እንደ መሳቅ አጣት። ማልቀሴን አቆምኩ። ለምንድን ነው የምታለቅሰው አለችኝ። መልስ አልሰጠዋትም። ጸጉሬን መደባበስ ጀመረች። መጀመሪያ እንቅልፍ እንዲወስደኝ አስባ የምትደባብሰኝ ነበር የመሰለኝ። ብሸሻትም ትጠጋለች። ጸጉሬ መሃል የሚርመሰመሱትን ጣቶቿን ለሰከንዶች ጊዜ ሰጠች። ሳደምጣቸው እማዬም መስላ ታየችኝ። አትንኪኝ እያልኩ መመናጨቄን አቆምኩ። ቆይታ ግን እጇን ከጭንቅላቴ ላይ ያወረደች አንዳንድ የምትነካካኝ አደገኛ ቦታዎች እንኳን ያልተኛን ሰው ሊያስተኙ የተኛውንም ይቀሰቅሳሉ። የእሷም የኔ ማተነፋፈስ ቀስ በቀስ እየተቀየረ መጣ። በማላቀው ዓለም ውስጥ ገብቼ ተዘረጋጋው። በአየር ላይ መንሳፈፍ መሰለኝ።
ሁሉ ነገሬ የኔ ሳይሆን የሷ የሆነ እስኪ መስለኝ ድረስ ስትዘረጋኝ ዘረጋለሁ ስታጥፈኝ ታጠፋለሁ። ሁሉ ነገሬን ስትወስዶ ድምጼን ተታልኛለሽ መስለኝ የሆነ ሰዓት ላይ ንዝርዝር ሲያረገኝ እንደመጮ ስልት ዝይለኛል። እሷም ተከተለኝ ጮሃለሽ መስለኝ። ጧት ላይ ስነቃ ብቻዬን ተኝቻለሁ። መነሳት ብፈልግም ማታ ምን እንዳደረገችኝ ትዝ ሲለኝ የተሸፋፈንኩት ብርድ ልብስ ከፊቴ ላይ መግለጥ ፈራው። ምን አስፈራኝ ግን? እኔ ምን አጠፋው? እሷን ስታንገላተኝ ያደረችው አልኩ ለራሴ። ብርድ ልብሱን በትንሹ ገለጥ አድርጌ ስመለከት በመኝታ ክፍሏ ውስጥ ከኔ ውጪ ማንም የለም። ተነስቼ ማታ ለብሼው ተኝቼ እሷ የወለቀችውን ልብሴን መለባበስ ጀመርኩ። ሱሬን እንዳጠለቅኩ ድንገት ዘው ብላ ገባች። አፍሬ አቀረቀርኩ ምንም እንዳልተፈጠረ። ተነስተካል እንዴ? ታጠብና ሳሎን ቤት ጠብቀኝ እሺ፣ ቁርስ አመጣልሃለሁ። መልስ አልሰጠዋትም። ሰምተኸኛል አይደል? አለች ግንባሬን ይዛ ቀና እያደረገችኝ። ዝም ብዬ ሳያት ገፋ አድርጋኝ እየተፍነከነከች ወጣች። ተጣጥቤ ሳሎን ቁጭ እንዳያልኩ ትንሽ ቆይታ እንቁላል ፍርፍርና ሻይ ይዛልኝ መጣች። አቅርባ ብላ መጣሁ ብላኝ ወጣች። ትንሽ ቆይታ ተመለሰችና ምን ልጨምር? ምንም። ሻይ መድገም ትፈልጋለህ? አልፈልግም። ሄደች። ቆየት ብላ መጣች። ልጆቹ የክረምት ትምህርት ስለሚማሩ ትምህርት ቤት ሄዶ ነው፣ 6 ሰዓት ላይ ይመጣሉ። እሺ እሺ። ደበረ እንዴ? አልደበረኝም። መጣሁ ብላኝ ሄደች። ትንሽ ቆይታ አሁንም ተመለሰች። ቴሌቪዥን ምናምኑን ከፋፈተች እና ሪሞት ይዛ ከፊት ለፊቴ ባለው ሶፋ ላይ ተቀመጠች። አለፍ አለፍ አድርጋ ፊልም የሚታይበት አንድ ቻናል ላይ አደረገችው። ሆረር ፊልም ይመቻል? አይመቸኝም። ሪሞቱን አንስታ ድጋሚ አለፍ አለፍ አደረገች እና እነዛ የሰማይ ስባሪ የሚያካክሉ ሰዎች በሪንግ ውስጥ የሚፈጣፈጡበት ቻናል ላይ አድርገው ማየት ጀመረች። ከሰኮንዶቹ በኋላ ወደ እኔ ዞራ ይሁን ወይስ ልቀይረው አለችኝ። በግድ የለሽነት ትከሻኝ ሰብቄ መልስ ሰጠዋት። ያው እንደፈለግሽ እንደማለት ቀየረችውና ዘፈን የሚታይበት ቻናል ላይ አድርገው ዘፈን ስትወዳለ ዝም ስላት በብሽቀት እየተንቆራጠጠች ቆየችና እርግጠኛ ነኝ ይሄ ነው የሚመች ብላኝ እየሳቀች ጥላኝ ወጣች። የልጆች ፕሮግራም ላይ ነበር ያደረገችው። ቀና ብዬ ስመለከት አንዲት ልጅ ተለት ተለት ትላለች። አንድ ሰውዬ ነበር ሲሄድ። እኔም እየሳኩ ተነስቼ ወደ ውጭ ሄድኩ። ከሁለት ሳምንት በኋላ ሐሳብና ፍላጎቴን በሙሉ ተቆጣጥረው በደመ ነፍስ እስክጓዝ የማስብና የምሆነውን ሁሉ መቆጣጠር የተሳነኝ እስከሆን እረታችኝ። ልብሷን ይዤ ወደ ሄደችበት መከተል ብቻ እስኪቀረኝ ከእሷ ውጪ ምንም ነገር አልታያለኝ። ለመርኳት ብቻ ጎትጉታ ከጀርባዋ ብፈልግ የማልጠፋ ተጎታች አደረገችኝ እንጂ። ያኔ እሷን በተራዋ ጅንን ቁንን አለችብኝ። ቀኑ ቶሎ አይመሽም እንዴ ማለት ጀመርኩ እኔ። አብሬያት ከመሆን ውጪ ሌላ ፍላጎት አልነበረኝም። በወቅቱ ከእሷ የምፈልገው ምንም የተለየ ነገር አልነበረም። የእኔ ጽኑ ፍላጎት በቃ ጊዜን አብሬያት ማሳለፍ፣ እንቅልፍ እስኪወስደኝ አይን አይኗን እያየው ከእሷ ጋር ማውራት፣ በቃ ከዚህ የዘለለ ነገር አልነበረም። ስትስቅ የሚሰማኝ ደስታ ልዩ ነው። አእምሮዬ ከእሷ ውጪ እንዳታስብ የተባለ ይመስል ጥርቅምቅም ብሎ ተዘጋ። የአጎቴ ልጆች ከእነሱ ጋር ለመጫወትም ለመዞርም በተደጋጋሚ ጠይቀውኝ ፈቃደኛ አለመሆኔን ስነግራቸው ድምነካ ምን ሆነሃል ይሉኛል። ይሄ ጥያቄ ሲደጋገምብኝ ጥያቄውም እነሱም አስጠሉኝ። ምን እንደነካኝ ምን አውቃለሁ? ምን እንዳስነካችኝ እሷን ራሷን አይጠይቋትም። እንኳን ለእነሱ ለራሴም ጥያቄ መልስ አጥቻለሁ። ግን ምንድን የሆንኩት እልና ለራሴ እኔ እንጃ ይሆናል ምላሼ። አንድ ቀን ሳሎን ቁጭ ብዬ ፊልም እያየው ነው። የአጎቴ ሚስትና ያው ከንግግሯ እንደተረዳሁት ከረጅም ጊዜ በኋላ የመጣችው ጓደኛዋ ከኔ ራቅ ብለው የራሳቸውን ወግ ይዘዋል።
የሺ የምታፈለውን ቡና ጨርሳ ከሳሎን እንደወጣች ነው። ልጅ ግር ነች መስኪን፣ በዚህ ድሚያ መማር ሲገባት ለመሆኑ ኬት አገኘሻት? አለች እንግዷ። አይኔ ፊልሙ ላይ ቢያፈጥም ለእንግዷ ጥያቄ ከአጎቴ ሚስት የሚሰጠውን መልስ ለመስማት ሁለመናዬ ጆሮ ሆኖ እጠባበቅ ጀመር። ባሌ ከሌላ የወለዳት ልጁ ነች። የአጎቴ ሚስት መልስ እውነት መስሉኝ በተቀመጥኩበት በድን ሆንኩ። ሂጅ አራት ቀልጭ አያደርጉ አለች እንግዷ። የአጎቴ ሚስት በረዥሙ ስቃ ስታበቃ አባቷ ነጋዴ ነው፣ እዚህ አዲስ አበባ ውስጥ ሚስትና ልጆች ያሉት መሰለኝ። ከእናቷ ጋር የተገናኙት ክፍለ ሀገር ለስራ ሄዶ ነው። እንግዲህ ለስራ ቤደ ቁጥር ግንኙነታቸው ይቀጥልና አርግዣለሁ ስትለው ልትፈልገው ብትሞክር ስሙን ቀይሮ ስለተዋወቃት እንደማታገኘው ብጫቂ ወረቀት ላይ ጽፎ ድምፁን ያጠፋባት አልመሰለኝ። በሱ ክህደት የበገነችው እናቷ በእል የልጇን ያባት ስም ከረዥም ጊዜ በፊት የሞተ የወንድሟን ስም አድርጋ ብቻዋን ያገኘችውን እየሰራች ተፍጨርጭራ ልጇን ማሳደግ ትጀምራለች። በመሃል ግን ከረዥም ጊዜ በፊት አድራሻውን አግኝታው ነው መሰል የልጁን ፎቶ ልካለት ብር ምናምን ይልክላት ነበር መሰል። እና ልጅ ከልጅነቷ ጀምሮ እዚህ እድሜ ላይ እስክትደርስ ለብዙ ዓመታት ይህ ታሪክ ደብቃ እያሳደገችት በአጋጣሚ ትታመምና ከሞት ጋር ትፋጠጣለች። ህመሙ እንደጀመራት በመሃል ደውላ ነግራው ላኪያት ብሏታል መሰለኝ። ሞት ሳይቀርማት የአባቷን ታሪክ ነግራ ከብዙ ዓመት በፊትም ፎቶ አልካለት በፎቶ እንደሚያውቃት አስረድታ የእሱን ፎቶና ስልክም ሰጥታ እኔ ከሞትኩ በዚህ አድራሻ አባትሽን አዲስ አበባ ሄደሽ አግኝው ብላት ከቀና በኋላ ታርፋለች። ታዲያ ይቺው ልጅ የእናቷን ሐዘን 40-80 አውጥታ እዛው ሆነ አባቷን በስልክ ደውላ ታገኘውና ልመጣ ነው ትለዋለች። ነይ ይላታል። እየመጣች መኪና ውስጥ ሆና ስልክ ለምን አደውላለን ነበር ያኔ አለባበሷን ጠይቋት መናሪያ እንደወረደች እዛው ግቢ ውስጥ እንደጠበቀው ነግሯት እንደነበር ነው እንግዲህ የምትናገረው። እዚህ እንደደረሰች መናሪያ ውስጥ አባቷን ስትጠብቅ ሌቦች ጨምድዳ የያዘቻትን ትንሽ የእጅ ቦርሳ መንትፏት ይሰወራሉ። እዛች ቦርሳ ውስጥ የያዘችው ብር፣ የአባቷ ፎቶና ስልክ ቁጥሩ የተጻፈበት ቁራጭ ወረቀት ነበር። እግሯ እንደመራት ቦርሷንም አባቷንም ስትፈልግ ውላ ብላ ልትቀጥል ስትል እንግዷ በሳቅ አቋረጠቻት። አየ ልጅ ነገር መስኪን፣ የት ልታገኛቸው? ወይ መስኪን ልጅቷማ እሳት የላሰች ነች። አጠገባቸው እንዳትደርስ አደረግኳት እንጂ ልጆችን እንዴት ግራ እንዳጋባቻቸው ብታይ መስኪን ነች አትይም ነበር። መስኪንም አይደለችም እሳት ነች እናቴ፣ እሳት ነበልባል አለች ያጎቴ ሚስት። ስለዚህ ነዋ ከእሷ ጋር አስተኝተሽ ያስፈጅሽኝ አልኩ እኔም በሆዴ ፊልሙን የማይመስዬ እነሱ እንደማደምጥ ላላወቀችው ያጎቴ ሚስት በልቤ። እሺ ከዛስ አለች ጓደኛዋ ታሪኩን ከቆመበት ልታስቀጥል። ከዛማ ቀኑ ሙሉ ስትኳትን ውላ መሻሹ ላይ ግራ ሲገባት ጥጓን ይዛ ማልቀስ ትጀምራለች። የኔ ባል ደግሞ በአጋጣሚ እሷ ቆማ በምታለቅስበት ትይዩ ትራፊክ መብራት ይዞት ይቆማል። እንደነገረኝ ከሆነ እያለቀሰች ሳያት ለምን እንደሆነ ባላውቅም ውስጤ ስፍስፍ አለ። መኪናዬን ጥጋ ሲዤ በመሄድ ለምን እንደምታለቅስ ስጠይቃት ታሪኳን ነገረች። እኝን ያለኝ እውነት ለመናገር ገና የታሪኩ አጋማሽ ላይ ነበር ይዣት ወደ ቤት እንደምመጣ እርግጠኛ የሆንኩት አለኝ። ይዟት ከመጣ በኋላ ይኸው ነው እንግዲህ በባል የተነገረኝ የልጅቷ ሙሉ ታሪክ እልሻለሁ። ልጅቷ የምትሆኑን ብታያት ባል ያዝኖላት ያስጠጋት ሳይሆን አባቷን አግኝታ የመጣች እኮ ነው የምትመስለው። ይገርምሻል፣ ይሄ ቤትም የአባቷ ቤት ነው መሰለኝ የሚመስላት። ልጆቼ እንኳን እንደሷ እንደልባቸው አይሆኑ። እንደ አንዳንድ ብልጭ ስልብኝማ እቺ ልጅ የራሱ ትሆን እንዲ ይላሉ ሞች። አንቺ ደግሞ እንዱ የማይመስል ነገር አታስቢ፣ እሱ እንደዚ አይነት ሰው አይደለም በማለት ለአጎቴ ጥብቅና ቆመች እንግዷ ሴትዮ። ለምን ብባል መልስ ባይኖረኝም ታሪኳን ከሰማሁ በኋላ ለእሷ የነበረኝ ነገር ሁሉ ባሰብኝ። ምንም ነገር ሊደክመኝ ሊሰለቸኝ ይችላል፣ ስለ እሷ ከጠዋት እስከ ማታ ማሰብ ግን አይሰለቸኝም። ክፋቱ ስለ እሷ ማሰቡ ሳይሆን ከእሷ ውጪ በምንም ጉዳይ አለመደሰቴ ነው። የአጎቴ ልጆች ምንም ነገር ቢያወሩልኝ አያስቀኝም። ወሬው ስለ እሷ ከሆነ ግን በወሬው ማንም ፈገግ ሳይል እኔ እፈነድቃለሁ፣ እኔ እንፈቀፈቃለሁ።
ከሷ አጠገብ አለ መጥፋቴ ያጎቴን ሚስት ማስቆጣት ብዙ ጊዜ እሷ ጋር ስትይን ድንገተኛ ግጥምጥሞሽ እየመሰላት ባይኗ ገርምም ይያረገሽን ቆይታ የሆነ ቀን ዘው ብላ ማድቤት ስትገባ ሰሯ ቁጭ ብዬ የባጤ ቆጡን ስዘላብድ አገኘችኝ። መጀመሪያ በዛ አስፈራ ያስተያየቷን አንስታ ፈረጠችኝ። ቀጥላም እዚህ እሷ ጋር ምን ተሰራለ? ወጣ ከልጆች ጋር ተጫውተም እንዴ? ምንድነው ማድቤት ውስጥ መርመጥመጥ? አለችኝ። በድንጋጤ ሞጮው ብር ተፈፋብኝ። ይህ ከሆነ ከተወሰነ ቀን በኋላ ያጎቴ ልጅ ማሚን አስፈቅጃታለሁ ከአሁን በኋላ ከኛ ጋር ነው የምትተኛው እሺ? ሲለኝ እኔ ለምን መቼ አስፈቀድካት? አይሆንም ትቆጣለች አልኩት። በእውነት የምትሄሙት? አስፈቅጃታለሁ ከፈለክ ናን ጠይቃት። አይ በቃ እሺ አብኛለሁ አልኩትና ራት እንደበላን ቀስ ብዬ ሽንት ቤት መገባ መስዬ ወደ ምኝታ ክፍሏ በመግባት ተጠቅልዬ ተኛሁ። ያጎቴ ልጆች ወደ ምኝታ ክፍላቸው ከመግባታቸው በፊት በየክፍሉ እየገቡ ሲፈልጉኝ ቆዩና በመጨረሻ እሷ ክፍል አገኙኝ። ሊቀሰቀሱኝ ቢሞክሩም አውቄ ያው አውቆ የተኛ እንደሚባለው ሆኖ የውሸት እያንኮራፈው ስገላብጥ ሰልችቷቸው ሄዱ። ክረምቱ ሊገባደድ አንድ ወር ቀርቶታል። ያጎቴ ሚስት በምን እንደተመረቀች ባላስታውስም ለምርቃቷ ድግስ መዘጋጀት የጀመረችው ከሁለት ሳምንት በፊት ነው። ድል ያለ ድግስ ተደገሰ። ግቢዋ ጠበብ ስለምትል ከየቤቱ አልጋ ሳይቀር እቃ ሁሉ ወጥቶ በአንድ ክፍል ተከመረ። ከጎረቤት እስከ ጓደኛና የአጎቴ ሚስት ዘመዶች ሳይቀሩ ታደሙ። ቤቱ በአንድ እግሩ ቆሞ አለ። ተበላ፣ ተጠጣ፣ ተጨፈረ። የሚሄደው ሄዶ የሚያድረው አመሸ። ሳሎን ውስጥ ፍራሾች ከጥግ እስከ ጥግ ተገጣጠሙ። የሳሎን ወለል በፍራሽ ተሞላ። እኔን ጨምሮ የአጎቴ ልጆችና የተወሰኑ እንግዳ ወንዶች ከሳሎን እምብርት በግራ በኩል፣ የሽን ጨምሮ ከስድስት በላይ ሴቶች ደግሞ ከሳሎኑ እምብርት በስተቀኝ በኩል ተደለደሉ። ድልደላውን ያወጀችው አንዲት አንድ ልጇ ከኛ ጋር የተቀላቀለ የአጎቴ ሚስት ጓደኛ ነበረች። አናደደችኝ። ማን ደልዳ ያረጋት እስቲ? ደልዴ ብለን አልመረጥናት ይደልድላትና ዝም ብላ ራሷን የመኝታ ቦታ ድልደላ ኃላፊ አድርጋ ትሾማለች እንዴ? ስትገርም እሷን ብሎ ደልዳይ። እስቲ አሁን እኔና የሽን አላይታ ምን ትጠቀማለች? ማላይቱን ታለይን ይህን የሚያህል ማራራቅስ ምን ይሉታል? በውስጤ ንጭንጭ እያልኩ የተመደብኩበት ቦታ ተኛው። ፍራሽ ላይ ሳይሆን እሾ ላይ ያስተኛች መሰለኝ። ዝም ብሎ ይቆረቁረኛል። እንቅልፍ አልወስድ ብሎኝ ስገላበጥ ሌሊቱ ተጋመሰ። ሌሊት ላይ ተነስቼ የሺ ወዳለችበት ቦታ መሄድን ያወቅኩት አጠገቧ ያለችው ልጅ እሪቷን ስታቀልጦ ነው። እማዬ ድርሽ፣ እማዬ፣ እማ ብላ በመጮ የሳሎኑን መብራት ተምዘግዝጋ ስታበረው፣ በጩኸቷ ደንግጠው ሁሉም በርግጎ ሲነሱ በእሷና በየሺ መካከል እንደ ስልክ እንጨት ቀጥ ብዬ ቆም ያለው ሁሉም ሲያፈጡብኝ፣ እኔም በድንጋጤ የጮቹ ላይ ያፈጠጥኩኝ። እንዲህ ምን ሆነሽ ነው የጮሹ? እኔ ምናልባት ሽንቴ ልሸና ተነስቼ ሊሆን ይችላል። ምናልባት ማብሪያና መጥፊያ ጠፍቶብኝ ስደናብር ሊሆን ይችላል የነካውሽ እያልኩ ምን ተፍረቴን ስቀባጥር፣ ከየሺ ውጭ አምስቱም ሴቶች እየተጋገዙ በጥያቄ ሊያጣድፉኝ አቆበቆቡ። አንደኛዋ ምናልባት ሊሆን ይችላል እንዴ? ምን ማለት ነው? ለምን እንደተነሳ ማታውቅም እንዴ? ብላ ስጠይቀኝ፣ ሌሎችም አብረው አሳቆብኝ። አዎ ለምን እንደተነሳውም አላውቀውም። እና በእንቅልፍ ልብ ነው ብላ ጠየቀች ሌላኛዋ። ጥያቄዋ አንድ ቀን ማይ የሥራ ባልደረባዋ ልጅ በእንቅልፍ ልቡ የሚሄድ ችግር እንዳለበት ለአስናቁ ስታወራላት የሰማሁትን አስታወስኝ። አዎ እማዬ እንደነገረችኝ ከሆነ አልፎ አልፎ በእንቅልፍ ልብ የሚሄድ ችግር አለብኝ አልኩና ጭራሽ በእኔ ብሶ ከቆምኩበት ብስጭስጭት እያልኩባቸው ወደ ነበርኩበት ቦታ ተሽቀንጠር የተኛው። ተናግሮ ለማሳመን የሚበቃ ምክንያት ስለሌለኝ ድንገት በመጣልኝ ውሸት ላይ ብስጭት ሲጨምርበት ከሴቶቹ የሚሰነዘር ተጨማሪ ጥያቄን ማስቆም የምችል መስሎኝ ነበር። በእንቅልፍ ልቤ የመሄድ ችግር አለብኝ ስል በተወሰነ መልኩ ተሳክቶልኝ ሁለቱ እኔን ከማፋጠጥ ለእኔ ወደ ማዘን ተቀየሩ። ሁለቱ ግራ ተጋብተው ዝም አሉ። አንዷ ግን ነቆሯን ቀጠለችበት። እኔ ደግሞ ደንግጬ ብንን እንዳልኩ እዛ ጋር ቆሞ ሲደናብር ሳየው ከእኛ መሃል ፎንቆዋለች እንዴ ብዬ ነበረ። ሁሁሁሁ አለች። የአንፏቅሽ የአባቴ አምላክ አቡ ሳቋ ደግሞ እንደ ዶሮ ነው።
ከምስቱ ማለ እቺ ልጅ ከቀንም ጀምሮ ሙሉ ነገሯ አልጠም ብሎ ይነበረ ያልኩት የቦሌ ልጅ ነኝ ብላ ኃይል እንደበዛበት አምፑል ተንቦለቦለች እኮ በሰፈር መሰላት እንዴ በሰፈርማ ቢሆን አራዳ ተወልዶ ገገማ ባልተገኘ ነበር በሰፈርማ ቢሆን በቆጂ ተወልዶ ሩዋጭ ሆነ ነበር በሰፈርማ ቢሆን ፈረንሳይ ተወልዶ ነጫጭባ ሆነ ነበር በሰፈርማ ቢሆን በሻሻይ ተወልደ ሁሉ ጠቅላይ ሚኒስተር ሆነ ነበር እቺ ልጅ እዚህ ቤት እግሯ ከረግጠበት ሰዓት ጀምሮ ካቅማ በላይ ነው ስታበራ ያለችው ካቅም በላይ ለማብራት መሞከር ደግሞ ጧ ብሎ ለመፈንዳት ይዳረጋል ነገሩ ምን አይፈነዳልች አነጋገሯ ፈንድቷል አለባበሷ ፈንድቷል አካሄዷ ፈንድቷል አስተያየቷ ፈንድቷል ታዲያ ምታፈነደው ሲያልቀባት ነው መሰለኝ በጧት ደርዘን ማስቲካ ገስታ ቀኑ ሙሉ ስታፈነዳ ያለችው ደሙ በርኩበት በተቀመጥኩበት አጠፋ ቁጭ ብዬ ስለያሽ ያሰብኩ አጠገብ ይመጣ ኤን ማስቲኳን ቃ ቀጭ ስታደርጉ ደም ይፈላል በጸጥታው ውስጥ ቀልብን ሁሉ ስለነሳችው ስለ አንዲት ልጅ ማሰብ ለሚፈልግ ሰው የማስቲካ ቋቀጭ ድምጽ የቦምብ ያህል እንደሚያስደነግጠው ሰየት ይገባታል ምን ነበር ግን አሁን ያለችው እኔ ደሞ ደንግጬ ብን እንዳልኩ ዛጋ ቆሞ ሲደናበር ሳይው ከኛ ማለ ፎንቀዋልች እንዴ ብዬ ነበር ነው ያለችው ለነገሩ ቀኑን ሙሉ ስትሳሳት ብትውልም አሁን የተናገረችው እነት እንደሆነ አልክደው ስያሚዋ እንደዛ ከሆነማ ፎንቀ ያለች በውድቅት ለሊት ምድር ለምድር የምታንፏቀቀኝ እሷ ነች ፎንቀ ግን ምንድን ነው የፍቅር ታላቅ ወንድም ነው እንዴ ታላቅ የሚሆን ታናሽ ከፈለገ ኩያው እኔን እንዲህ ያደረገኝ ያለው ፎንቃ ወይም ፍቅር የሚሉት ከሆነ ግን ይገርማል ምን አይነት ጉልበተኛ ቢሆን ነው እንዲህ ያዝረከረከኝ ምን ማዝረከረክ ብቻ አንጠፈኝ እንጂ ለወንድሙ ያገዘ ቀደም ሲመታኝ እንኳን አንድም ቀን እንደዚህ ሰነጥፍ ያላውቅም ቀደም ሶስቴ ቢመታኝ ቢያንስ አንዴ ሰነዘር ያለው አሊያም ራቀብ ድንጌው ረውራለሁ ሁለቱም ካልተሳካልኝ ተሳድቤ ወደ ቤቴ ሮጣለሁ አሁን እዚህ የዘረረኝ የሽፎንቃ ወይም ፍቅር ግን ወይ አልወረውርበት ወይ አልሰነዝርበት ሁለቱም ባይሳካልኝ ሮጬ ማላመልጠው ሆኖብኝ ነው እየተፈተንኩት ለካ ከጸብ እንጂ ከፍቅር ሸሽቶ ማምለጥ አይቻልም እዚህ የሺ ፌጦይን ከምታወጣው እዛው ቀደም ቢቀጠቅጠኝ ይሻል ነበር እንዴ ኧረ አይሻልም እኮ ደስ የሚል ህመም ነው በነጋቱ ያጎቴ ልጆች ወሬያቸው ሁሉ በእንቅልፍ ልብ ስለሚሄድ ሆኖ አለ ማውራታቸው መሻሽጨነቀኝ እኔን ያንገሸገሽኝ ጥያቄያቸው ነበር ቆይ በእንቅልፍ ልብ ስትሄድ አይነን ገልጠህ ነው ጨፍነ ይሉኛል ገልጭ ይላለሁ በብስጭት ከገለጥክ ማምኑን በእንቅልፍ ልብ ሆነ ነቅታላ ይሉኛል ደግሞ እስቲ ምን አለ ቢተውኝ ሁሉ ነገር እየተጋረደበት ሰው በድቅድቅ ጨለማ ውስጥ ጨፍኖ ሄደ ገልጦ ምን ለውጥ አለው እኔ አይደለም ለሊቱ ቀኑም እንደጨለመብኝ አይገባቸው እነሱ ቀንም ሆነ ለሊት የምትታየኝ እሷ ብቻ እንደሆነች የማውቀው እኔ ነኝ ዓለም ጠባ ጠባ እሷን ብቻ የምታሳየኝ መስኮት ሆናብኛለች በእሷ እንዲህ መሆኔን የተረዳችው ይሽም የማትያዝ የማትጨበጥ ነፋስ ሆነችብኝ ሲላት ከመሬት ተነስታ ታኮርፈኛለች ያኔ ዓለም ሁሉ ያኮረፈኝ ይመስለኛል ከምግብ ጀምሮ ሁሉ ነገር ያስጠላኛል ሲላት ደግሞ ቀድሞ ጣና ውጭ ጠብቀኝ የሆነ ቃል ገዛ ለውጣ ስለሆነ አብረን እንሄዳለን ትለኛለች ወጣና እስክትመጣ ልቤ የዘለለች ስትደልቅ የምታወጣውን ድምፅ እየሰማው ጠብቃታለሁ መታ በፈገግቷ የልቤን ዝላይ ተጨምረውና አቀፋኝ ወደምትገዛበት እንሄዳለን ያኔ በእሱ አቀፍ ውስጥ ሰውን ታዲያ ዓለም ውብ ሆና ትታየኛለች የማየው ነገር ሁሉ ድንጋዩም መንገዱም ዛፉም አጥሩም ጭሱም አዋራውም ያምራል መጥፎ የሚባል ነገር የለም መንገድ ላይ የሚቃጠል ቆሻሻ ሁሉ ጥሩ መዓዛ ያለው ሰንደል ሰንደል ይላል ያጎቴ ሚስት በተመረቀች ልክ በሳምንቱ የሺ እንደተለመደው ውጭ ጠብቀኝ ብላ በመንደር ወዳለ አንድ ጉሊት አብረን እየሄድን ድንገት እንደ ቀላል ነገር ካጎቴ ቤት ልትወጣ እንደሆነ ስትነግረኝ መራመድ አቃተኝና ቀጥ ብዬ ቆምኩ ሰማይ ምድሩ ዞረብኝ ምክንያቷን ስጠይቃት ልትነግረኝ አልፈለገችም እንዳትወጣ አብዝቼ ስለምናት አመሸሁ ማታ ላይ ሁሉም ከተኙ በኋላ
የውነት እንዳልወጣ የምትፈልግ ከሆነ አንድ ነገር እንድታደርግልኝ በጠይቀ ታደርግልኛል አለች። ማማኔ ለላንቺ ልቤ በደስታ እየዘለለች አረ ይፈልክሽው ነገር ጠይቂኝ። እሺ እንደዛ ከሆነ ካጎት ሚስት ቡኒ ወርሳ ውስጥ የቤት ስልኩን ቁልፍ ሰርቀ አምጣልኝ አለች። በድንጋጤ መላስና ላንቄ ተጣበቀ መሰለኝ ቃል ማውጣት ተሰኑኝ ዝም ብዬ ሳያት ነገረኛ ታመጣልኛል ምን ነው ዝም ማለት አለችኝ። እናቴ ስርቆትን እንዳልፈጽም ብቻ ሳይሆን እንድጠየፍም ማድረጋ ነበርን ያሳደገችኝ። ተሰርቀልኛል የሚለው ጥያቄዋ ቀፈፈኝ። እንደም አላደርገው እርግጠኛ ነበርኩ። አላደርገውም ስላት እሄዳለሁ ልትለይ ነው። መልስ እንድሰጣት አይናይንን እያየ ስትጠባበቅ ጨነቀኝ። በቃ ይሄን ማታደርግልኝ ከሆነ አትሂጂ ከዚህ ቤት አትውጪ እያልክ አትጠይቅኝሽ ብላኝ ብድግ ስትል እኔም ተነስቼ ቆምኩ። ና ክንዷን ያዝ አደረኳት። እዛው በቆምኩበት ጥላኝ የምትሄድ መስሎኝ ፈራው። ምንድን ነው ለምን ያስገኝ ጮችብኝ። ስረቅ አትበኝ፣ ሌላ የፈለግሽውን ጠይቅኝ። ቆይ የቤቱ ስልክ ቁልፍ ምን ያደርግልሻል? ለምንድን ነው አባቴ ጋር ልደውል? የአባትሽን ስልክ ቁጥር ታውቂያለሽ እንዴ? የአባቴን ስልክ ቁጥር እንደማላውቀው በምን አወቅ? የአጎቴ ሚስት ስታወራ የሰማሁትን ሙሉ ታሪኳን ነገርኳት። ግን እኮ የአባቴ ፎቶ አልነበረኝም፣ ኬት አምጥተው ነው? ቦርሳ ውስጥ ብር፣ የአባቷ ስልክ ቁጥርና ፎቶ ነበር ያለችው። ምናልባት አጎቴ እንደዛ ብሏት ይሆናል። እንደዛ ስትል ነው የሰማሁት። ለምን እንደዛ አላት? እኔ እኮ የአባቴ ፎቶ ነበርኝ አላልኩም። እንግዲህ እኔ አላውቅም ለምን እንደዛ እንዳላት። ለምን እንደዛ እንዳላት እያሰላሰለች ነው መሰለኝ። ትንሽ ደቂቃ ዝም ብላ ቆይችና በረጅሙ ተንፍሳ የአባቴን የስልክ ቁጥሮች የተወሰኑትን አውቃቸዋለሁ፣ የጠፉብኝ የመጨረሻዎቹ ሁለት ቁጥሮች ናቸው። እነሱን ቁጥር እየቀያየርኩ ለሞክር ፈልጌ እንጂ ሙሉም ባውቆማ ከፍዬ ከሱቅ ደውለት ነበር። ምክንያቱ ግልጽ ሆነልኝ፣ ግን ደግሞ መስረቅ አልፈልግም። የሽዬ ታዲያ ጠዋት የአጎቴ ሚስት አባትሽ ጋር መደወል እንደፈለግሽ ነግረናት ብናስፈቅዳትስ? እንደዛ ብናደርግ አይሻልም ከመስረቅ ስላት፣ ወይ ማስፈቀድ፣ እዚህ ቤት የመጣከው ለመጀመሪያ ጊዜ ነው አይደል? ለዛ ነው የአጎቴ ሚስት ምን አይነት ሰው እንደሆነች የማታውቀው። እንዴት አልኳት፣ በዛውም እንቆቅልሽ የሆነችብኝን የአጎቴ ሚስት ለማወቅ ፈልጌ። እዚህ ቤት ከመጣህ አጎትና ሚስቱ ቁጭ ብለው በሰላም ሲያወሩ አይተታውቃለህ ስትለኝ፣ ወደ ኋላ ሂጅ ከመጣው ጀምሮ የነበረውን የቤቱን ድባብ በምልሰት መቃኘት ጀመርኩ። አጎቴ በሌሊት ይወጣል፣ ብዙ ጊዜ ከተኛም በኋላ ይመጣል። አልፎ አልፎ በጊዜ የመጣባቸው ቀናቶች ቢኖርም ከሚስቱ ውጭ ሁላችንም ሰላም ብሎ ወደ መኝታ ክፍል ይገባል እንጂ ከሚስቱ ጋር ሲያወራ አይቼው አላውቅም። ታዲያ ሲተኙ እያወሩ ይሆናል አልኩና ለራሴ። ሲያወሩ አይቼ አላውቅም፣ ግን እኔ አባት ስለሌለኝ እንግዲህ ትዳር ማለት እንደዛ መስሎኝ ነበር አልኳት። ሳትፈልግ በግድ ሳቀ ያለችና፣ ትዳር እንደዛ መስሎ ነበር አይደል? ምስኪን አጎት እጅግ በጣም ጥሩ ሰው ነው። እዚህ ቤት ሲያመጣኝ አባትሽም እስክታገኙ ከልጆች እኩል ነው ማይሽ። እንደ አባትሽ ቁጠርኝ፣ አስተምርሻለሁ፣ ምንም አይጎልብሽም። አባትሽም ባታገኙም ሴት ልጅ ስለሌለኝ አንቺ ፈቃደኛ ሁኝ እንጂ ማንም አባት ለልጁ የሚያደርገውን ሁሉ አድርጌ ለቁም ነገር አበቃሻለሁ እያለ ቃል እየገባልኝ ወደዚህ ይዞኝ ሲመጣ ደስታዬ በእንባዬ ገንፍሎ እስኪወጣ ድረስ ውስጤ በደስታ አበደ። አባቴን ያገኙት ያክል ነው የተሰማኝ። እሷ ግን ገና እግሬ እዚህ ቤት ሲረግጥ ያየችኝ መጥፎ አስተያየት እንኳን እስከ አሁን አልተቀየረም። እኔ እዚሁ በመጣሁ በሶስተኛው ቀን አራት ዓመት የቆየ ሰራተኛዋን አባረረቻት። እኔ እንደ ልጅ ሳይሆን እንደ ሰራተኛው እንድኖር እንደምትፈልግ የገባው አጎት በጣም ተናገራት። ተጣሉ። በንጋታው ደላላ ጋር ደውሎ የቤት ሰራተኛ አስመጣ። እሷንም አልፈልግም ብላ አባረረቻት። ያኔ በቃ ለየላችሁ። ለምን ክፉ ትሆኛለሽ? ይቺ ልጅ እንደ ልጄ ላሳድጋት እንጂ በዚህ ድማ የቤት ሰራተኛ ላደረጋት አላመጣዋትም ምናምን እያለ ብዙ ነገር ሲነግራት እንደ እብድ አደረጋት። እንዲህ ስፍስፍ የምትልላት በጤና አይደለም ወይ? አንደኛን እቺ ልጅ መንገድ ተጥላ አገኘዋት ከምትለኝ ልጄ ነሽ በለኝና እርሜ ላውጣ ስትለው በጣም ተናደደ። አዎ ልጄ ናት ብሎ መለሰላት። ያኔ በጣም ነበር ደስ ያለኝ። ለምን ልጅ የሚለኝ አባት ስላገኘው ነው። አንተ እንደ ነገ ልትመጣ እንደ ዛሬ ለልጆቹ እንደምትመጣ
ነግሯቸው እስካሁን ያላስተዋወቃቸው እዚህ ስላልነበር እንደሆነና የህቱ ልጅ እንደሆነ አባት ልጅ ሆነ እንደሞተብ ሲነግራቸው ሰማ። ካላባት ማደግ ምን እንደሚመስል ስለማውቅ አሳዘንከኝ። በደንብ ስንቀራረበና ሰባተኛ ክፍለ መሆኑን ስትነግረኝ ታናሽ መሆኑን ተረዳሁ እንጂ ቆመት ስለተመዘዘ ኩዬ ይመስለኝ ነበር። እኔ በዚህ አመት 8ኛ ክፍል ላይ ነው አቋርጬ ወደዚህ መጣሁት። አሁን መስከረም ሲጠባ ትምህርቴን ብቀጥል ደስ ይለኝ ነበር። ያጎት ሚስት ግን ሰው ተቸግሮ እጇ ላይ ሲውድቅ የማታዝን ደሃ ስለሆነ ብቻ የምትጠየፍ ክፉ ሰው ስለሆነች እንድማር የምትፈቅድ አይመስለኝም። ለዚህ ነው ስንት ዓመት የቆየችው ሰራተኛ ነገር ፈልጋ እንድትወጣ በማድረግ የቤት ሰራተኛ እንደሆነ ያደረገች። እንደዛ ማድረጓ ሳይንስ ከልጆቿ ጋር እንዳላወራና እንደ እህት እንዳልቀርባቸው በማድረግ ብቸኝነት እንዲሰማኝ አድርጋ መሩኝ ብን ብዬ ከዚህ ቤት እንደወጣላት ነው የምትፈልገው። አጎታ አንድ ቀን ይቅርታ አይዞሽ ነገሮች በቅርብ ቀን ይስተካከላሉ አለኝ። ከዛን ቀን በኋላ ተኝቼ ይገባል ተኝቼ ይወጣል። እሱም ብዬ እንጂ መሄጃ ባይኖረኝ ከእሷ ጋር አንድ ቀን አላድርም ነበር ስትለኝ ውስጤ ተንሰፈሰፈላት። አሳዘነችኝ። መንቧን ጠራረኩላትና በቃ ነገ ቁልፉን አመጣልሻለሁ አልኳት። የማይነጋ መስሎኝ ያጎቴ ሚስት ለምርቃቷ ከስራ እረፍት ወስዳ ነው መሰለኝ ከዛን ቀን በኋላ ስራ ገብታ አታውቅም። እረፍቱ አልቆ በሆነና ጠዋት ስራ ብሄደሽ ብዬ እንቅልፍ እስኪወስደኝ ድረስ ስጸልይ ነበር የቆየሁት። ያጎቴ ሚስት ግን ያን ቀንም ስራ ያልገባችው ከቤትም ሳትወጣ ስትንጎዳጎድ ዋለችና ከሰዓት በኋላ ምኝታ ክፍሏ ገብታ ተኛች። ትንሽ ቆይታ የሺ ጠራችኝና አምጣልኛ ቁልፉን ተኝታለች አሁን። ማታ መስማማቴን ባረሰው ፈርቼ ግን እኮ ቦርሳ ያለው መኝታ ክፍል ውስጥ ነው አልኳት። ታዲያ ምን ችግር አለው? ተኝታለች እኮ። እሷ ደግሞ ከተኛች መርፌ ቢተኮስ አትነቃም። በምን አወቅሽ? ሌላው ቢቀር በቀደም የምርቃቷ ቀን በሌሊት አንተ እኔ ጋር ስትመጣ ልጅቷ እንደዚያ ስትጮህ እንኳን መች ነቃች? አንቺ ጋር መምጣቴን በምን አወቅሽ? ግን ደግሞ አንቺ ራስሽ መች ነቃሽ? እና ልጅቷ ጋር ነበር የመጣው። እንዳልነቀንኩትም አውቄ ነበር አለች ፈገግ ብላ። ቀጥላም ልጆቹ በጥያቄ ሲያደነባብሩ ተናደድኩ አለችኝ። ደስ አለኝ። ሂድ አምጣልኛ። በእናትህ እኔም እኮ ስለምፈራ ነው። አንተ ወንድ አይደለህ እንዴ ትፈራለህ? ደግሞ ለመስረቅ ሌባ መሆን እንጂ ጀግና መሆን ያስፈልጋል እንዴ? ሌብነት ሴት ወንድ ይላል እንዴ? ሌባ ለመሆን መስረቅ ብቻ በቂ ነው። እኔም እኮ ምንም ነገር ሰርቄ አላውቅም። ይህ እኮ መስረቅ አይባልም። ለእኔ ብለህ ነው። የአጎቴ ሚስት ክፉ ባትሆን እዚህ ነገር ውስጥ ትገባ ነበር? እሷ ክፉ ስትሆንብኝ አንተ ጥሩ እንደሆንኩልኝ አስበው እንጂ እንደ ሰረክ አታስብ። እሺ አለችኝ። እሺ በቃ አልኳት። እስከ መኝታ ክፍሉ ከጀርባ የሆና አብረን ሄደንና በር ላይ አደረሰኝ። ያውል ቦርሳው ከተሰቀሉት መካከለኛ ውስጥ ነው፣ ቡኒ ቦርሳ። በቃ ግባ ብላኝ ተመለሰች። እዛው እንደቆምኩ እግሬ መንቀጥቀጥ ጀመረ። ወደ ውስጥ ለመራመድ ድፍረት አጣሁ። ተመልሼ ሄድኩና ፈራሁ። የምታየኝ የምትነቃ መሰለኝ። ለምን በሩ ላይ አልቆምሽም? ለምን ጥለሽም መጣሽ? አልኳት። ቶ በቃሽ። እሺ በቃ አንቺ በር ላይ ቆሚልኝ። በር ላይ ቆሚልኝ? እንዴ ምን ነካ? ከደጅ የምትመጣ መሰለ እንዴ? እዛው መኝታ ቤት ውስጥ ነው እኮ የተኛችሁ። እንደምንም ድፍረት አሰባስቤ ድጋሚ ድሌ ልሞክር ሄድኩ። ላለመፍራት ሞከርኩ። አልፈራም አልኩ። አልፈራም ማለትና አለመፍራት እንደማይገናኝ ያወቅኩት መኝታ ክፍሏ ውስጥ እንደገባው የአጎቴ ሚስት በእንቅልፍ ልቧ እየማገች የምትለቀውን ትንፋይ ስሰማ ነው። ወደ እሷ ማየት በጭራሽ የማይታሰብ ነው። አይኔን ቦርሳው ላይ ተክዬ በቀስታ ተጠጋሁ። ደረስኩ። ቡኒ ቦርሳን ከፈት ሳደርገው ከአፉ ዝቅ ብሎ በወፍራም ዚፕ ተጠርቅሟል። በሰቀቀን አድርጌ ስከፍተው ውስጡ ብዙ ክፍሎች አሉት። የትኛው ውስጥ ይሆን? እጅ ተንቀጠቀጠ። በዚህ መሃል ከጀርባዬ ድምፅ የሰማው መሰለኝ። ተነስታ አጠገቤ በመቆም ከቦርሳዋ ውስጥ ምን እንደምሰርቅ ለማየት ቁልቁል አፍጣ የምትጠባበቀኝ ያህል ትከሻዬን ከበደኝ። አለመዞር አልቻልኩም። ወደ ተኛችበት ዞር ስል በነዛ አስፈሪ አይኖቿ እያየችኝ ነው። ጉልበቴ አላራምድ ብሎኝ እየተብረከረኩ ከመኝታ ክፍል ወጣሁ።
ቁልፉን አገኘልኝ አመጣልኝ አለችኝ። የሺ ወደኔ እየተጠጋች በቃ እየፈለኩት ይያለ ድምጽ የሰማው መስሎኝ ዞር ሲል ያየች ነው። ከዛ ወጣው ምንም ማለለች? አው ለካየች እንደዚህ ማለች። ማይታ ይገኛልች ግራ የገባኝ ግን አተናፋፈሱ አልተቀየረም የተኛች ይመስላል። ስላት ምን እንደገባ ተባላውቅም በሳቅ ተንከባለለች። ምን ያስቀሻል? እንዳላየች ገብቶኝ። እንዴት ያኩስ ምስት እኮ አፍጠጣ ነው የምትተኛው? ማለት ብዙ ጊዜ ስትተኛ አይኑ አይከደንም። እኔ ራሴ ስንት ደንግጫለሁ መሰል። ሳትሄድ በፊት መንገር ነበረብኝ። በላውንድ አለችኝ። አረኔ ልድም በትለኝ በተሰራኝ ደግም ወደዛሽ መኝታ ቤት ለመሄድ እንደማልሞከረው ስታውቅ ተወችኝ። ሁለት ቀን አኮረፈችኝና ታረቀን። መስከረም ሊጠባ ሁለት ሳምንት ቀረው። ከአጎቴ ልጆች ጋር ማታ ስናወራ አምሽተን ስለነበር ጧብ እየተኝቻለሁ። ቀዳሜ ለሁድ አጥቢያ ከጧቱ አንድ ሰዓት ተኩል ላይ ጠንከር ያለ እጅ በኃይል አወዛውዞ ቀሰቀሰኝ። በርግጌ ተነሳው አጎቴ ነበር። ተነሳውኑ ተነስና ተጣጥበ ወደ ሳሎና ብሎኝ ወጣ። ለምን ፈልጎኝ ነው ብዬ ግራ እየተጋባው ልብሴን ለብሼ ተነሳውና ተጣጥቤ ሳሎን ቤት የቀረበውን ምግብ መመገብ ጀመር። ከትንሽ ዝምታ በኋላ አጎቴ እናት ልጄን አፈቀኝ እያለች መደወል ከጀመረች ሳምንት አለፋት። እሺ ልኳለሁ እያልኩ ዝም ብያት ቆየው። ከዚህ በላይ ልጫናት አልወደድኩም። ዛሬ ልሸኝ ነው አለኝ። ድንገት ስለሆነብኝ ንግግሩ የመርዶ ያህል ዱብ እዳ ሆነብኝ። የጎረስኩትን ምግብ ማላመጥ አቃተኝ። ምን አለበት ማታ ቢነግር። የሺን ለማየት አይኖች የተራቡ እሷ ደግሞ ምን እንደነካት እንጃ ወደ ሳሎን ዝር አልላለች። እማዬ ደግሞ እስካሁን ቆይታ የለ እንዴ? ምን አለ ይችን ሁለት ሳምንት እንደምን ብትችለው። እኔም ችየው ነው እንጂ ያልናፈቀችኝ መሰላት እንዴ? የፈለገ ነገር ይምጣ እንጂ የሺን ሳላገኛት አልሄድም። ተኝታ ይሆን እንዴ? ግን ቁርሱን ማን አቀረበው? ሻውል በላት ብዬ አገኛታለሁ እንጂ ሳላትማ እንዴት ሻውላታለሁ የሚለው ሐሳቢ ራሴን አስደነገጠኝ። ከልጅነት የጀምሮ የማልወደው ነገር ቢኖር ሻው የሚሉትን ቃል ነው። እማዬ ወደ ስራ ስትሄድ ዝም ብላኝ ከወጣች ምንም አይመስለኝም። ቻው ብላኝ ከሄደሽ ግን ምን እንደሆነ አላውቅም፣ ሆድ ይብሰኛል። አውቄ ምግቡ ትን እንዳለኝ ሆንኩና ሳሌን ጥድፍ ጥድፍ አደረኩት። አጎቴ የእውነት ትን ያለ ይመስሉት ትናለ እንዴ አለና በፍጥነት የሺን ተጣራ። ውሃ እንድታመጣልኝ ነገራት። አምጥታ ሰጠችኝ። ውሃ ያላቀረብሽው ረስተሽው ነው የኔ ልጅ ሲላት፣ ውሃውን እየጠጣው አጎቴን ተመለከትኩት። በስስት ነበር የሚያናግራት። አይኑ ውስጥ ያነበብኩት የሐዘን ስሜት አይኔን ወጋው። ሚስቱና አጎቴ ለይሻ ያላቸው አመለካከት የሰማይና የምድር ያህል መራራቁ ግራ ያጋባል። ሁሉንም ተሰናብቼ ከመውጣቴ በፊት የሺ ጋ ገባውና ልሄድ መሆኑን ስነግራት ያየችኝ አስተያየት ልቤ ውስጥ ተሰንቅሮ ቀረ። አቀፈችኝና አፏን ወደ ጆሮ ያስጠግታ፣ ያን ቀን እሷ አስከፍታ ስታለቅስ የአጎትን ሚስት ያናደድኩ መስሎኝ ለፈጸምኩት ስህተት ይቅርታሽ አለችኝ። ግራ ገባኝ። የምን ስህተት አልኳት ሳቅ ብዬ። ለእናትህ ደግሞ ደፈረችኝ ብል እንዳትነግራትሽ እንዳትከስኝ እያለች አይኗ ውስጥ የተንሸረፈፈውን እንባ ስመለከት ውስጤ ተረባበሸብኝ። ላለማልቀስ እየታገልኩ ድጋሚ አቀፍኳትና በሚቀጥለው እረፍት እስከምመጣ ትናፍቅኛለሽ አልኳት። እኔ ከዛ በፊት እናንተ ቤት እመጣለሁ፣ እናት ትቀበለኛለች አለች። ደስ አለኝ። በደንብ ነው አንቺ ብቻ ነኝ። አጎቴ ተጣራ ወጣው። አጎቴ እምባዬን እንዳያዩ የቻልኩትን ያህል ብሞክርም አንዴ ካየም በኋላ ግን የውስጤን ትርምስምስ ያለ ስሜት በእምባ ጣጥቤ አወጣው ይመስል ዘረገፍኩት። ግራ ገባው። አባበለኝ። ልብስና ሌሎች ብዙ ነገሮች ገዛዝቶልኝ በመጀመሪያው መንፈቀ ዓመት አጋማሽ ላይ ለእረፍት እንድትልከኝ ለእናቴ እንደሚነግራት ቃል ገብቶልኝ ሸኘኝ። ሁሌም የሺ ድንገት የምትመጣ ይመስለኛል። ብዙ ጊዜ በህልም የማየው እሷኛ ጋር መታ አብረን ስንኖር ነው። እማን እስኪገርማት ቆይቶም ግራ እስኪገባ ድረስ ባህሬ ሁሉ ተቀየረ።
ስለሽ ያሰብኩ ካቋረጠችኝ እናደዳለሁ። ብዙም መጮት አያሰኘኝ። ከትምርት መልስ የቻልኩትን ያክል አጥንቼ ቀሩን ጊዜን ለሽ ደብዳቤ ጽፋለሁ። እንደማልከላት እንደማታነበው ባውቅም አንድም ቀን ሳልጽፍላት አድሬ አላውቅም። በህልሜ ካየኋት በህልሜ እንዳየኋትና ምን እንዳየው ጽፋለሁ። ትምርት ቤት ሆኜ ካሰብኳት ዛሬ ትምርት ቤት ትዝ ብለኝ ስለሷ ምን እንዳሰብኩ ጽፍላታለሁ። በቃ በሷ ዙሪያ ያሰብኩትን ናፍቆቴን ህልሜን ሁሉን ነገር እየጻፍኩ በስነ ስርዓት አጣጥፌ እማዬ እንዳታገኝብኝ ደብቅ ያስቀምጣለሁ። ከማዬ መደብቅ ያልቻልኩት አዲሱ ባህሬ ይሄ ድንገት እቤት ውስጥ ቁጭ ብዬ የሺ ከደጅ ምቴ ምትኩ ብላይ ጠራችኝ እየመሰለኝ አቤት አቤት እያልኩ ድንገት ዘልዬ ሞጣው ነገር ነው። አረ ማንንም አልጠራም የኔ ልጅ። አንተና ገባ እንዴ ማን ጠራ? ዝም ብለህ ማንንም ሳይጠራ አቤት አቤት እያልክ ዘለት ወጣለህ እንዴ? የተጠራው መስሎኝ ነው እኮ ማዬ። እና የጠራ ቢመስልስ እንዲህ በአንድ ጥሪ ተዘሎ ይወጣል? በላውን የማርያምን በቀል እየፈጨው ነው በል። መች ፈጨውማ? ሳልፈጭ ኦፍ ልጅ ምን ነከው ፈጨ ማን አለ? እንደዛ ነው የሚባለው። ዝም ብለህ በል አልኩ። ማ ደግሞ እንዴ ሳልፈጭ ምን ማንን ለመሸወር ነው እንደዛ ምለው? ከስንት ቀን በኋላ እንዲሁ እቤት ውስጥ ከማዬ ጋር ምሳ እየበላን የሺ ጠራች መሰለኝና ወዬ ብዬ ዘልዬ ስወጣ እማዬ ተከተለችኝና በመገረም እጇን ጉንጯ ላይ ጭና ወይኔ ልጅ ይኸው ባለፈው የማርያም ብቅል እየፈጨ ነው ብትል ደግሞ ባልጠራ ነበር ስትለኝ፣ የጠራኝ እኮ ወንድ አይደለም እማ። እና ሴት ነች? አዎ እማዬ ሴት ነች። በል በል እሷማ ከያዘች አትለቅም። ከነገ ጀምሮ መጠመቅ አለብህ። ጸበል ይዤ እሄዳለሁ። አይ እማዬ ፍቅር በጸበል ይወጣል እንዴ? ምን ምን አልከኝ የኔ ልጅ? አለች ድጋሚ ደንግጣ። ጭጭ አልኩ። መልስልኝ እንጂ ይሄ ልጅ ተለክፋል እንዴ? የምን ፍቅር ነው አንተ? ስትለኝ አምልጦኝ ካፌ የወጣውን ነገር መልሼ አልውጠው። ጨንቆኝ የምመልሰው ባጣ የምን ፍቅር ብዬ ጥያቄዋል ለራሷ ደገምኩላት። ለመልሶ የአየር ሰዓት ለማግኘት ጊዜ ልወስድ። አንተው ንገረኝ እንጂ መልሰ ትጠይቀኛለህ እንዴ? ፍቅር በጸበል ይወጣል ያልኩ አንተ አይደለም ነው ወይስ የጠራች ጅኒ ነች እንደዚህ ያለችው? ስትለኝ ለጥያቄዋ መልስ የሚሆንብኝ ሐሳብ ከራሷ ንግግር ውስጥ አገኘው። እማ ግን ጅኒ ከሰው ፍቅር ይዟል እንዴ? ትምህርት ቤት ለጓደኞቹ እየጠራችኝ ስወጣ እንደማጣት ስነግራቸው አንዱ ጅኒ ነች ወዳለች በቃ አትፋታም። አንዱንም እንዲሁ ስትጠራው ሲወጣ ሲያጣት፣ ስትጠራው አሁንም ሲወጣ ሲያጣት፣ መጨረሻ ላይ ጣሻለ አለኝ ስላት አረ ወደዛ የሚያንጠሻጥሽ ያንጠሻጥሸውና ምንድነው ደግሞ እሱ ደግሞ ጠሽ ማለት አብድ ማለት ነው አማዬ። አበስኩ ገበርኩ። ይሄ ደግሞ ምን ክፉ ክፉን ያናግረዋል? ባካችሁ ዝም በሉ። ዝም ብሎ ነው የሚዘባረቀው ባይምሩ። እንዲህ ያለ ነገር አታስብ። ናግባውን ከልጅ አናት ላይ እንዴት እንደማበራት እኔ ነኝ የማውቀው አለች። ጂኒ አበራሉ ብላ የሽዬን ከውስጥ ያውጥታ ታበራት ይሁን እንዲህ ብዬ ፈራው። አንድ ቀን በጠዋት ሽንቴን ይዞ ልሸና ከቤት ስወጣ ከነቀደም ግቢ ውስጥ ድምፅ ሰማሁ። ወደ ቆርቆሮ አጥራችን ተጠጋውና ቆርቆሮ ላይ ባለች አንድ ቀዳዳ ወደ ነቀደም ግቢ ሳጮልቅ ቅደምና ፋኑኤል ግቢያቸው ውስጥ አሸዋ በጆን እያሰቅለው ቦክስ ሲለማመዱ አየሁ። ኧረ በለው የሁሉ ልምምድ የማንን ጥርስ ለማራገፍ ነው አልኩና ወዲያው ጆንያ መፈለግ ጀምሩ። ጆንያ ግን አጣሁ። አንድ ነጭ ማዳበሪያ ግን አገኘሁ። አሸዋ ከአስናቁ ግቢ ውስጥ ወሰድኩና ማዳበሪያ ውስጥ ጨምሬ ግቢያችን ውስጥ ባለ አንድ ትልቅ ዛፍ ላይ ሰቀልኩት። እኔም ቦክስ መለማመድ ጀመርኩ። ትንሽ ቀን ጧት ጧት እየተነሳው እንደተለማመድኩ ሰለቸኝ። ስዕል ጎበዝ ነኝ። ከቤት ውስጥ አንድ ቀይ ማርከር ወሰድኩና ዛፉ ላይ አሸዋ ይዞ የተሰቀለው ነጩ ማዳበሪያ ላይ የቻልኩትን ያክል የቅድመን መልክ የሚመስል ፊት ሳልኩ። በቃ ከዛን ቀን በኋላ ስፈልግ የቅድምን አፍንጫ፣ ስፈልግ አይኑን፣ ሲያሰኘኝ ጥርሱን እየመታው ልምምዴን ቀጠልኩ። በዚህ መሃል አራት ወር ሙሉ በጉጉ ስጠብቅ የነበረው ቀን ደረሰላችሁ። የመጀመሪያውን ሴሚስተር ጨረሰን። እማዬ እንድሄድ ፍላጎት ባይኖራትም ከእኔ ጭቅጭቅ ለመዳን ስትል ዳግም ወደ አጎቴ ቤት ላከችኝ። እንደ ነገ ልሄድ እንደ ዛሬ ሌሊቱን ሙሉ ስለ የሺ እያሰብኩ ሳልተኛ ነበር ያደርኩት። ጠዋት ላይ ከቦክስ ልምምዴ ስመለስ እንደተለመደው ስለ እሷ ሳስብ ያደርኩትን በሙሉ ጻፍኩና
አጣጥፌ እስከዛን ቀን ድረስ ከተጻፉ ደብዳቤዎች ጋር ቀላቀልኩት። እሁድ ከቀኑ 10 ሰዓት አካባቢ አዲስ አበባ ደረስኩ። አጎቴ ተቀብሎ ወደ ቤት ወሰደኝ። ገብቼ ቁጭ እንዳልኩ ምግብ ያቀረበችልኝ አንዲት የማየን ሁለት የምታክል ጸጉሯ አንድ ወንድ ባጭሩ የተቆረጠ አጭርና ወፍራም ኮስታራና አስፈሪ ፊት ያላት ሰራተኛ ነች። አጎቴ ሚስቱ እዚያ ያሉትን ሰራተኞች አልቀጥር እያለች ስታስቸግረው ከናይጄሪያ አስመጥቶላት ነው እንዴ አልኩ በውስጤ። እሺ የሺ ሰራተኛ ካለ እዛ ማድቤት ምን ታደርጋለች? ወደዚህ አትመጣም እንዴ አልኩ አሁንም በውስጤ። ልጆቹ ወጣ ብለው ነው መሰለኝ እቤት አልነበሩ። የአጎቴ ሚስትም የለችም ጭር ብሏል። አጎቴ ልጆቹ ይመጣሉ እስከዛ እንዳይደብረ ብሎኝ ተነስቶ ወጣ። አረ ከፈለጉ አይምጡ፣ እኔ የእነሱ መምጣት መቼ አሳሰበኝ። እዚህ የመጣሁት የሺን ብዬ እንደሆነ እንዴት ልንገር አጎቴ አልኩ ባይሰማኝም። በልቼ እስክጨርስ የሺ ብቅ አላለችም። ጨነቀኝ። ተነስቼ ወደ ክፍሉ አይርኩ። በሩ አካባቢ ደርሼ ሳልጠጋ ወደ ውስጥ ሳጮልቅ አዲሷ ሰራተኛ ድንገት ብቅ ብላ ምን ፈለክ ምን ልስጥ አለችኝ። ቆሌ የተገፈፈ ብቻችንሽ እንዴ አልኳት በድንጋጤ መሃል ድንገት በደመነፍስ። አዎ ብቻዬን ነኝ ምን ነው? አይ ምንም ብያት ወደ ሳሎን ስመለስ ከጀርባ የተከተለችኝ ብቻሽነሽ እንዲህ ስላት ምን አስባን የተከተለችኝ ብዬ ሳስበው ጨንቆኝ ልጮ ምንም አልቀረኝም። ልጆቹን ፈልጋ ነው ከእናታቸው ጋር በጠዋት ነው የወጡት፣ አሁን መምጫቸው ደርሷል እሺ አለችኝ የሳሎን ቤቱን መብራት እያበራች። እሺ አልኳት ወደ እሷ ሳልመለከት ወደ ስሯ ተመለሰች። በረዥሙ ተነፈሱ። ከተወሰነ ደቂቃ በኋላ የአጎቴ ልጆች ከእናታቸው ጋር መጡ። እነሱ የፍቅራቸውን እየተጠመጠሙብኝ ነበር ሰላም ያሉኝ። የአጎቴ ሚስት ሰላምታ ግን ለብ ያለ ነበር። እነሱ የባጤ ቁጡን ሲቀባጥሩልኝ፣ እኔ ግን ውስጤ የሚመላለሰው አንድ ጥያቄ ብቻ ነበር። የሺ የት ሄዳ ነው? እናታቸው ፊት ልጆቹ የሺ የት እንደሄደች መጠየቅ ፈርቼ ዝም አልኩ። ተነስታ ወደ መኝታ ክፍሏ ስትሄድ ከመቅጽፈት የሺ የት ሄዳ ነው አልኳቸው። ሁለቱንም በየተራ እየተመለከቱ ጠፋች አለኝ ታላቅየው። ምን አልኩ። ጠፋች የሚለው ቃል ከእሷ አንደበት የወጣ ሳይሆን የውስጤ ፍርሃት የወለደው ክፉ ቃል እንዲሆን እየተመኘው። ጠፋች እኮ ቆየች ብሎ መጥፋቷን ሲያረጋግጥልኝ ምን ነክቶ እንዳጠፋኝ ባላውቅም እኔም ጠፋው ብዣለብኝ። እሱ ራሱ አጠገብ ሆኖ ጠፋብኝ። እያወራ ነበር መሰለኝ ግን አልሰማሁትም። መቼ ነው የጠፋችው? ወዴት? እንዴት? አልኩ። እንደምንም ከሄድኩበት ብዥታ ስመለስ መስከረም ላይ አንተ ከሄድክ ከሳምንት ምናምን በኋላ ነው መሰለኝ አለኝ። ሁሉ ነገር ጸጥ አለ። መታጠቢያ ቤት ልገባ አልኩና ገባሁ። የወጣሁት ስቆይባቸው መጥተው ሲያንኳኩብኝ ነበር። እንደወጣሁ ውስጤ ሳመላልሳቸው የነበረውን ቀሪ ጥያቄዎች ለማወራረድ በእናትህ ንገረኝ፣ ወዴት ማለቴ ማጋዩን ሄደችው ስለው ማነች እሷ አለኝ። የሺ መጥፋቷን እንደነገረኝ ረስቶት እሱ ምን አለበት። የሺ ናታ አልኩት ምስጭት ብዬ። የት እንዳለች አልነገረችንም፣ ግን በየሳምንቱ ትደውላለች እኮ እና አባቢ ግን ያለችበትን ሳያውቁ አይቀሩ አለኝ ቀለል አድርጎ። ተስፋዬ ዳግም አበበ። ማታ ከልጆቹ ጋር ወደ መኝታ ክፍላቸው እንደገባን የአጎቴ ሚስት እንደ ልማዷ ተከትላን መታ ወስዳ አሁን ካለችው ሰራተኛ ጋር እንዳታስተኛኝ ፈርቼ ወዲያው እንደገባን በፍጥነት የመኝታ ክፍሉን በር ጠረቀምኩትና ከውስጥ ቆለፍኩት። እንዴ አረ ምን ነው አሉኝ የአጎቴ ልጆች ሁኔታ ያስደንግጧቸው። አይ እንደገባን ዞር ስል እዚህ መኝታ ክፍሉ መግቢያ ላይ ጨለም ያለ ኮሊደር ጋ እሱ አለ አይደል፣ እሱ ጋ የሆነ ነገር ውልብ አለብኝና ፈራው ለዛን የዘጋሁት አልኳቸው። እንዴት እንደሆነ ባላውቅም አተነፋፈሴ የእውነት የፈራው ነበር የሚመስለው። እኔ እንደዛ በጣም ይፈራሉ ብዬ መሽ ገመትኩ። እውነቴም መስሏችሁ በጣም ፈሩ። እንኳንም ፈራችሁ አልኩና በውስጤ ማንም ቢመጣ ተኝተና ላንከፍትም ነው የምንለው እሺ አልኳቸው። ኧረ እሺ እሺ አንከፍትም አሉኝ። በየተራ መብራቱን አጥፍተን ሸለብ እንዳረገኝ ምቴ ምቴ ብሎ በጩኸት ተጣራ ታናሽየው። ታላቅየውም እኔም ደንግጠን በመነሳት ምን ነው ዲምኖንክ? መብራቱን አብሩት፣ ቶሎ በሉ አብሩት መብራቱን አለን። ድምፁ በፍርሃትና በጭንቀት የታፈነ ይመስላል። መብራቱን አብርተን
ምንድን ነው ስንለው መጀመሪያ ብርድ ልብሱን ተሸፍኝ ነበር የተኛሁት። ትንሽ ቆይቼ ሲሞቀኝ ቀስ ብዬ ከፊቴ ላይ ገልጥ ሳደርገው ቅድም አንተ ያየከው ራሱ ውልብ ሲል አየሁት አለ ታላቅየው ደንግጦ። እንዲህ የምርህን ነው ሲለው በመሐላ አረጋገጠለት። ትንሽ አውርተን መብራቱን አጥፍተን ዳግም እንደተኛን ቆየት ብሎ ታላቅየውም ተፈናጥሮ መብራቱን አበራውና ያልተኛሁትን እየቀሰቀሰኝ እንዴ አረኔ ሁሉ ልብ ሲላዩት አለ ቁና ቁና እየተነፈሰ። ታናሽዩ ፍራቱ ዋየ ለመሰለኝ ድንገት ብድጋልና አረኔ እዚህ ቤት አልተኛም እንዴ እንደማ እየገደሉ አለ። ወይ ጣጣ ዲአራ ባካችሁን እየሰቀልድ ነው በቃ ምንም ያዩት ነገር የለም እንዴ የምር አደረጋችሁት እንዴ ጭራሽ እንደማ እየጋል ይተላል እንዴ አልኩት ሲጨንቀኝ አላመኑኝም። በቃ እሺ ቆይ ወይ መብራቱ አይጥፋ አሉ ሁለቱም በአንድ ድምጽ። እኔ ደግሞ መብራት ከበራ እንቅልፍ አይወስደኝ። በራሴ ተንኩል እንቅልፍ እስኪወስዳችሁ መጠበቅ ሆነ ቅጣቴ። ታላቅየውም ብዙ ሳይቆይ እንቅልፍ ቢወስደውም ከታናሽዩ ጋር ግን ከአንድ ሰዓት በላይ ተፋጠን እንቅልፍ እንደጣለው አጥፍቼ ተኛው። አጎቴ የመሄድ ሐሳቡ ከኔ እንዲመጣ አስቦ ይሁን እማዬ ስላልደወለችለት ልሸኝ ባይልም ትምህርት ያው በደንብ ባይጀመርም ከተጀመረ 3 ቀን አልፎታል። የቤቱ ስልክ ከጮኸ ስልኩን ለማንሳት የሚቀድመኝ የለም። ከሁለት ሳምንት በላይ የቤቱ ስልክ በጮኸ ቁጥር ልቤ አብሮ ሲነጥር ስልኩ ሲነሳና ደዋዩ ሌላ ሰው ሲሆን በማይመለከተው ጉዳይ ደዋዩን በውስጥ እየተሳደብኩ ከነገ ዛሬ ትደውላለች እያልኩ በተስፋ በጠብቅም አልደወለችም። አጎቴ አርብ ቀን ጧት ከአንድ ቀን በኋላ ማለት እሁድ ወደ እናቴ እንደሚሸኘኝ ነግሮኝ ወደ ስራ ሄደ። የሽን ሳላገኛት መሄድን ሳስበው ከፋኝ። ያንኑ ቀን ከቀኑ 7 ሰዓት አካባቢ የቤቱ ስልክ ጮኸ። እንደሌላ ጊዜው ሩጬ አላነሳሁትም። ስልኩን ያነሳው ታላቅየው ነበር። ሰላም ነው እሺ ሲል ሰማሁት። እንደ ነብር ተወርወሬ ገባውና ስልኩን እንዲሰጠኝ በአይኖች ያባብለው ጀመር። ምትኩን ሰላም ቤው አለና ስልኩን ሰጥቶኝ ወጣ። የምን ሰላምታ ነው? ባጭሩ ሰላምታውን ተቀብዬ ቀጥታ ወደ ጥያቄ ገባሁ። አሁን የት ነሽ? የት እንደምማር ለልጆቹ እንዳትነግራቸው። ፓወረን ትምህርት ቤት ነው የምማረው። እዛ ነው ያለሁት። ቻው በቃ እሺ ደውላለሁ። አሁን ወደ ክፍል ልገባ ነው ብላኝ መልስ አትጠብቅ ዘጋችው። ጊዜ ሳላጠፋ የአጎቴ ልጆች ሳያዩን ተደብቄያቸው ወጣውና ትንሽ ከሰፈሩ ራቅ እንዳልኩ አንዱን ፓረንት ትምህርት ቤት የት ነው ብዬ ስጠይቀው ይቅርታ አላውቀውም አለኝ። አለፍ ብዬ ሌላውን ሰው ጠየቅኩ። ፓረንት ኦኬ። ይኸውልህ ከዚህ ስታዲየም ትሄዳለህ፣ ከስታዲየም መገናኛ፣ ከዛ ብሎ ሌሎች ሁለት ስማቸው የማያዝ ሰፈሮችን ቢነግረኝም እኔ የመጀመሪያዎቹን ሁለቱን ነበር ያስኩት። መገናኛ የሚሉት ልድረስና ከዛ ጠይቃለሁ ብዬ ወሰንኩ። የት እንደምሳፈር የት እንደምወርድ እየጠየቅኩ እንደምንም መገናኛ የሚባለው ሰፈር ይሁን ሀገር ብቻ ደረሱ። ከዛ በኋላ አንዴ በዚህ ውጣ፣ አንዴ በዚህ ውረድ፣ አንዴ በዛ ታጠፍ እያሉኝ ብዙ ርቀት በእግሬ ተጉዤ ኬርኩ። በኋላ አንዱን ስጠይቀው ይኸውልህ ያኛው አለኝ፣ ወደ ትምህርት ቤቱ በአመልካች ጣቱ እያመላከተኝ። በረዥሙ ተነፈስኩና ወደ ጀርባዬ ዞር ብዬ ተመለከትኩ። ከአገሬ ስመጣ እንኳን ይህን ያለ ርቀት የተጓዝኩ አይመስለኝም። አዲስ አበባ ለቅቄ የወጣሁ ነው ይመስለኝ። የትምህርት ቤቱን ስም ራቅ ብዬ ተመለከትኩት። ፓረንት የሚለውን እንዳየው ራሱ ነው ብዬ ፈገግ አልኩ። ከትምህርት ቤቱ ፊት ለፊት በአንድ ትልቅ ግቢ አጥር ስር የተቀመጠች ክብ ድንጋይ ላይ ተቀመጥኩ። ድካሜ ጋብ ሲልልኝ ከኃላፊ አግዳሚ መሃል አንዱን ሰዓት ጠየቅኩት። 10:05 አለኝ። ከ5 ደቂቃ በኋላ ከትምህርት ቤቱ የደውል ድምፅ ሰማሁ። እስከ 11 ሰዓት ይለቀቃሉ በሚል ተስፋ አይኖቹ የትምህርት ቤቱ በር ላይ እንደተተከሉ መጠባበቅ ጀመርኩ። ብዙ ጠብቄ እንኳን እሺ አንድም ተማሪ ዝር ሲል ባለመመልከቴ ግራ ገባኝ። አንዷን መንገደኛ ሰዓት ጠየቅኩ። 11 ሰዓት ተኩል አለች። እሺ ልጅ የማታ ነው እንዴ የምትማረው? እሺ እሷስ የማታ ትማር? ውስጥ ያሉት መቼ ነው የሚለቀቁት? አልፎ አልፎ አንዳንድ ተማሪዎች ቢወጡም ወዲያው ተመልሰው ይገባሉ። ይህ ነገር ምንድን ነው? ግራ ገባኝ። ለሶስተኛ ጊዜ ሰዓት ስጠይቅ 12 ሰዓት ከሩብ ተባልኩ። ቀኑም የሽን የማግኘት ጉጉቴም እየጨለመ መጣ። ቆሜ አንዴ ወደ ላይ አንዴ ወደ ታች ስመለከት ቆየሁ።
አንድ የተተለተለ ሱሪ የለበሰ ወጣት ጸጉሩን ያፍተለተለ ባጠገቤ ሲያልፍ ወንድም የዚህ ትምህርት ቤት ተማሪዎች አይለቀቁም እንዴ? አልኩት። ወዴት? አለኝ። ለወደ ቤት ነው አልኩት ይበልጥ ግራ ተጋብቼ። ቤታቸው እዚህ እኮ ነው፣ አዳሪ ትምህርት ቤት ይላል። እዛ ጋር አልሾፍሹም እንዴ ነው ወይስ ማንበብ ነው ይፈነሽ? አለኝና መንገዱን ቀጠለ። ቀደም የትምህርት ቤቱን ስም ብቻ አንብቤ በደስታ ያቋረጥኩት ማንበብ ቀጠልኩ። እውነቱን ነው፣ አዳሪ ትምህርት ቤት ይላል። ከሩቅ ትምህርት ቤቱ በር ላይ የሚንጎራደዱ ሁለት የጥበቃ ሰራተኞች ይታዩኛል። እየፈራው ተጠጋው። ሁለቱም ጥበቃዎች አፈጠጡብኝ። የአንደኛውን ጥበቃ ፊት ገና ሳየው ነበር የሽን የማግኘት እንጥፍጣፊ ተስፋ የተሟጠጠው። አስተያየቱ ሳልጠይቀው የለችም የሚለኝ ነው የሚመስለው። በደንብ ስጠጋ በምን ፈለግክ አስተያየት ተመለከቱኝ። ይቅርታ፣ እዚህ የሚማር ሰው ፈልጌ ነበር፣ ማግኘት እችላለሁ? አልኩ። ማን ይባላል? አለኛ የፈራው ጥበቃ ኮስተር ብሎ። የሺ የሺ ትባላለች እኮ። የሺማ የአባቷን ስም ከየት ላምጣው? ግራ ገብቶኝ ሱቅ ለጨለጭ ያልሰማሁት መስሎ ጥያቄውን ደገመልኝ። የሺ ማንን ነው የፈለኸው? የአባቷ ስም ጠፋብኝ። የአባቷ ስም ጠፋብኝ ማለት አላውቀውም። ምን ሆነ ለመሆኑ አንተ የአባቷ ስም የጠፋብሽ? ያል ምን ልበለው ወንድሟ አልኩት። ያዝልኝ እንግዲህ እኮ ወንድሟ ነው። የአባቷ ስም ማታውቅ አንተ ውስጥ ጥሩ ትቀልዳለጃል። እንደው የዘመን ልጆይ የእናታችሁን ጡት ገድፋችሁ ታታበቁ ዘላችሁ ጭላይ ቂብ ትላላችሁ። በይ በሽመል ጆሮን ታላበሮ ታይ ግድም ተሄድ እንደሆን ሂድልኝ አለ በያዙ ዱላ መሬቱን እየደበደበ። ይህንን ነው መፍራት። ፊቴን መልሼ ካጠገቡ እየሄድኩ በብስጭት መነጫነጭ ጀመርኩ። ባኮ ወደዛ አባቷን እንኳን እኔ እሷም አታውቁም እና ኬት አምጥች ልንገር። ምን አልህ አንተ? ምን ስል ሰማ? ምን ይመስላል ባካች? ይሄን ያገሩ የአስራ ሶስት አመት ልጅ አገር ጠልፎ ይሆናል እኮ የመጣው። ቂብ ምናምን ይላል እንዴ? አንቀብቅቦ መጠለስ ነበር። ተከትሎኝ በዛ ውሃ በጠማው ዱላ እንዳይለኝ ወደ ጀርቤ እየተገላመጥኩና እየተሳደብኩ ከአካባቢው ርቄ ሄድኩ። ብዙ ከተራመርኩ በኋላ ነበር ወዴት እየሄድኩ ነው ብዬ ራሴን የጠየቅኩት። የጥያቄ መልስ ሳስበው ክፉኛ ደነገጥኩ። ስመጣ የትምህርት ቤቱን ስም እየጠየቅኩ መጣሁ። ወደ አጎቴ ቤት እንደምመለስ ባውቅም የአጎቴ ቤት የቱ ጋ ነው ተብሎ አይጠየቅ ነገር ቸገረኝ። የሰፈሩን ስም አላውቀውም ለካ። ግራና ቀኝ ካሉት የሱሪ ሁለት ኪሶች ያሉትን ዝርዝርና ድፍን ብሮች አውጥቼ ቆጠርኩ። 3 ብር ከ75 ሳንቲም አለኝ። ትንሽ በእግሬ እንደተጓዝኩ ሰዎች ተሯሩጠው አንድ መቶ ድንገት የቆመ የአንበሳ ስዕል ያለበት አውቶቡስ ውስጥ ለመግባት ሲሮጡ አየሁና ተከትያቸው ሮጥኩ። ሲገቡ ገባሁ። አውቶቡሱ ከአፍ እስከ ገደፉ ሞልቷል። ሂሳብ ብሎ የጠየቀኝ ስለሌለ ሲመሽ ሲመሽ በነጻ ነው እንዲህ አልኩ ለራሴ። አጎቴ ሰፈር አንድ በመስታወት ብቻ የተሰራ ትልቅ ሰማይ ፎቅ መኖሩን ብቻ ነው ማስታወሰው። በአውቶቡስ ውስጥ እንደምንም ተሽሎክልኩ ወደ ዳር በመሄድ በመስታወት ወደ ውጭ እየተመለከትኩ ብዙ ተጓዝኩ። ሰው በየመንገዱ እየወረደ እየቀነሰ መጣ። እኔ የት ብዬ ልውረድ? እየቆመ እየተነሳ መጨረሻ ላይ ከአያማን በልጥ ሰዎች እንደቀረን ቆመና ሁሉም ሲወርዱ ዝም ብዬ ቆምኩ። መስታወት ውስጥ ካለችውና ከሹፌሩ ውጪ ብቻዬን ቀረው። መጨረሻው ነው አለችኝ መስታወት ውስጥ ያለችው ራሷ ሳትወርድ። ወረድኩ። ዙሪያዬን ስቃኝ ጭር ያለ ነው። የት እንዳለው አላውቅም። ድብልቅልቅ አለብኝ። በጣም መሽቷል። አልቅስ አልቅስ አለኝ። ዝም ብዬ እግሬ ወደ አመራኝ ስጓዝ ቆየውና የሆነ ቦታ ስደርስ የሚነደውን እሳት ከበው የሚጨፍሩ ልጆች ከሩቅ ተመለከትኩ። ወደ እነሱ ሄድኩና ብዙም ሳልቀርባቸው ከተቀመጡበት ራቅ ብዬ ወዳለ አንድ ትልቅ ግቢ ተጠግቼ የግንብ አጥሩን ተደግፌ ተቀመጥኩ። አንዲት ከሚጨፍሩት የጎዳና ልጆቹ ጎን ተኝታ የነበረች ውሻ እኔ ወደ ተቀመጥኩበት እያንጋጠጠች መጮ ጀመረች። እች ደግሞ ምን ነካት ዝም አትልም እንዴ እያልኩ አንድ መኪና ሲያልፍ በመስኮት በኩል ትልቅዬ ዳቦ ተወረወረላት። ዳቦውን ብድግ እንዳረገች ከልጆቹ መሃል አንዱ ወዲያው ተፈናጥሮ በመነሳት የውሻው አፍ ላይ ካለው ዳቦ ግማሹን ቆርሶ ወሰደ። እሱም ግማሹን እሷም ግማሹን መብላት ጀመሩ። ውሻዋ ዳቦዋን እንደጨረሰች ጭራሽ እኔ ወደ ተቀመጥኩበት እየተጠጋች ትጮ ጀመር።
ከማከላቸው ተለቅ ያለው የውሻን ጩኸት ተከትሎ ሲያነጣጥራኝ ቀጥ ብሎ ወደ እኔ ሲመጣ አንድ ሴት ተከተለችው። አጠገቤ ቆሞ ሲያፈጥብኝ ሲኖ እንዳትነከው ማን ነው እያለች ተጠጋችና ይዘውኝ እሳቱ አጠገብ ወዳሉት ወሰዱኝ። እንዴት በዛ ሰዓት እዛ ቦታ እንደተገኘ ሲጠይቁኝ ከክፍለ ሀገር አጎቴ ጋር እንደመጣውና ዝም ብዬ አዲስ አበባ ላያት ብዬ ከአጎቴ ቤት ወጥቼ ብዙ ከርኩ በኋላ ስመለስ ቤቱ እንደጠፋብኝ ስነግራቸው ሁሉም ሳቆብኝ ስሜን ጠየቁኝ። ነገርኳቸው። እነሱንም አንድ ባንድ አስተዋወቀኝ። ትልቁ ያው ለሱ ሁሌ እየሰከረ በንብርክክ ስለሚመጣ ዳዴ ይባላል። እሷ ደግሞ ወንድ ልጅ ምንም ነገር ጠየቋት እንቢ ስለማትል ገራገር ትባላለች። ይሄኛው የሚመነተፍ ነገር ከሩቅ ስለሚያይ ንስሩ ይባላል። ይህ ደግሞ ከራበው ከሰው አፍ ውስጥ ምራቅ ለመመንተፍ የማይሳነው ኃይለኛ መንታፊ ስለሆነ ጭልፊት ይባላል። እሺ ደግሞ ሁላችንም ተኝተን እሷ ሸረሪት ምናምን እያሯሯጠች ስትገድል ስለምታድር ጸረ ተባይ ትባላለች አለና ዝም አለ። እንዴ የራስህንም ንገሯ። ያው ለሱ ከሰላምታ በፊት ቦክስ ስለሚያስቀድም ሲኖ ይባላል አለች ገራገር። ሁላችንም ሳቀን። ትከሻዬን በወዳጅነት ሸብ አደረገና ፈታ በይ እንደ ቤትሽ ቤታችን ለሁሉም ክፍት ነው። አጥር የለው፣ ዘበኛ የለው፣ የሚዘርፍ የለው፣ የሚበላ የለው፣ የሚጠጣ የለው፣ ግን ፍቅር አለው። እሺ እንዳይደብርሽ ዘና በይ አለኝ። እሺ አልኩት። ዘፈኑ ቀጠለ። ሶስቱ እንደዘፈኑ ተራው የኔ ሆነና ዘፈን አሉኝ። አረ ምንም ዘፈን አልችልም። አረ እንዴት ነው ምንም ዘፈን ማታውቂው? ባባ ከገራም ነው እንዴ አምልጠሽ የመጣሽው? እስቲ ዝም ብለሽ የሆነች አጠራ ያለሽ ነገር ሞክሪ አ በየተራ ከቴዲ አፍሮ ዘፈኖች መሃል ድንገት የመጣልኝን መስፈን ጀመርኩ። ማጨብጨብ ጀመሩ። ተማጽንኳት ጠናው ደጅ ባስለምናት ባማላጅ ይቅር በቃን ያለችኝ አለው ብላ ተለየችኝ። ጉር ሰራችኝ አዬ ጉር ሰራችኝ ዋይ ዋይ ጉር ሰራችኝ አዬ። እየዘፈንኩ እንበይ ሲመጣ ዝም አልኩ። እንዴት ይህን ዘፈን መረጥሽ? ጉር ተሰርተሻል እንዴ አለኝ አንደኛው። አው አልኩና ፈገግ አልኩ። ማነሽ ጉዴ ሰራች አለ ጭልፊት። የሺ ትባላለች። የሺ ታዲያ ስሟ ራሱ የሺ እኮ ነው ባባ። መቼም የአንድ ሰው ልትሆን አይችልም። ልጅቷን ያበላሿት ቤተሰቦቿ የሺ ብለው ስም ሲያወጡላት ነው። አረ ጭልፊት ደግሞ እንደዚህ የማይገናኝ ነገር እያገናኝሽ እኮ ነው። እኛንም ስንት ያስበላሽን። የኔ ወንድም ስሙ ሚሊዮን ሆኖ አንድ ቺክ ብቻ አይደል እንዴ አግብቶ እየኖረ ያለው? አሁን ስምና ባህሪ ምን አገናኘው አለ ሲኖ። ንስሩ ቀበል አረገነ። ኧረ ሲኖዬ አንዳንዴማ ይገናኛል። ያ ፖሊስ ባገኘን ቁጥር አናት አናታችንን እያለ የሚያሯሩጠን ስሙ ዳምጠው ስለሆነ አይደል እንዴ? ገራገር ዝም ብላ ስታዳምጥ ቆየችና እውነትህን ነው፣ በደንብ ይገናኛል። እናቴ ስሟ ዘሪቱ ስለሆነ አይደለ እንዴ ዘጠኝ ልጅ ወልዳ አባዬ መቋቋም ሲያቅተው ሶስታችን ጎዳና የወጣ ነው ስትል ሲኖ ሳቀባት። ምን ያስቃል? እንዴት አልስቅም? እንዴት ቆይ እናትሽ ዘጠኝ ወለዱ፣ አንቺ ደግሞ 19 ለማድረስ ነው እንዴ? እምቢን በጦር አባረሽ በሞጋት ኬፍ ላለሽ ወንድ ሁሉ ክንፍ አውጥሼ ካልበረርኩ የምትዩ? ከኔ ውጪ ሁሉም ሳቁባት። ከዛን ቀን በፊት ሰምቼውም አላውቀው አዲስ የብልግና ስድብ እየተሳደበች ተነስታ ሄደችና ትንሽ ቆይታ ተመልሳ መጣች። ሲጋሯን እያንቡለቡለች የመስፈን ተራው የገራገር ነበር። ገራገር አኩርፋ ነበርና አልዘፍንም አለች። ለእንግዳው ልጅ ስቲ ምናምን ብለው ሲለምኗት እሺ አለች። ያው እንደተለመደው እኔ ስዘፍን ሞቅ ካለ ጭብጨባ ጋር አወይ የኛ እድል አዎ የኛ እድል እያላችሁ ትቀበላላችሁ። እሺ አዲሱ ልጅ አለችና የእሳቱን ጭስ በእጇ እያባረች ፈገግ አለች። እሺ አልኳትና እኔም እያጨበጨብኩ ለመቀበል ተዘጋጀሁ። ጀመረች። አብዝተው ወልደውን ሳይኖራቸው አቅም የሞከሩት ሁሉ ለስኬት ሲለግም ያለውን ሲጨክን ህይወት ስትገግም ኑሯችን የሆነ በጎዳና ግርግም
አወየኛ ድል ተስፋችን ባይቀና ድሎት ባንታደል ለሌላው ሲሞላ በእኛ ላይ ቢጎድል ቁሽሽን ስላዩን ከዋራ ተጥለን ባንሰራም ወንጀል ለነሱ ሌባነን አወየኛ ድል የኑሮ ጥንቅት ባመጣብን ጣጣ ሳንፈልግ በግድ ጎዳና ሆኖ ወጣ እኛ ሳንመለስ ሌላው የመጣ ቅፍላም ገገመ ቡሌው ስኬት ምጣ አወየኛ ድል በኑሮ ውድነት የሰው ህይወት ከፍቶ ጎዳና የሚወጣው ተካፋዩ በስቶ እንኳንስ የሚሰጥ የሚደፋው ጠፍቶ ወዴት ሲኬዳል ከጎዳና ሞቶ አወየኛ ድል ሲርበን ሲበርደን ሸሽተንም ባናመልጥ እጥፍጥፍ ብለን መላ ብናሳልጥ ወንጀልም ባንሰራ ቀንተን ባንሮጥ ክረምቱ እስኪያልፍ እስር ቤት እንስመጥ አወየኛ ድል እያለቀስኩ መሆኑ የታወቀኝ ገራገር ዘፍና እንደጨረሰች ወደ ቀልቤ ስመለስ ነበር። አዘፋፈኗ አንጀት ይበላል። ከሲጋራ ውጪ ምን እንደሚያጨሱ ባይገባኝም አልፎ አልፎ የሚያጨሱት ሌላ ነገር ሽታው ከሲጋራው የተለየ ነው። በዛ ላይ በጣም ያዞራል። ሞክረው ለብርዶ አሪፍ ነው እያሉ በየተራ ቢነዘንዙኝም እምቢ አልኳቸው። እንኳን ሞክረው እነሱ በላጨሱት በተቀመጥኩበት እያንገዳገደኝ ነው። በደጋገምኩት ቁጥር ብዥ እያለብኝ መጣ። እኩለ ሌሊት ላይ ወደ ነጩ ቤታችን እንሄድ ብለው ከተቀመጥንበት ቁልቁል ወርደን አንድ ትልቅ ትቦ ውስጥ ስንገባና ካርቶን አንጥፌ ስተኛ ትዝ ይለኛል። ጠዋት ከእንቅልፌ ብንን ስል እማዬ ከሁለት ሳምንት በፊት ወደ አጎቴ ጋር ልመጣ ስል የገዛችልኝ አዲሱ ጫሜ እግሬ ላይ የለም። ደነገጥኩ። ተነስቼ ያለሁበትን ስቃኝ እዛው ትቦ ውስጥ ነኝ። ትቦ በአንድ በኩል በቆሻሻ ተደፍኗል። በመውጫው በኩል አንድ ማታ ያላየሁት ሰው ተቀምጧል። ጫማዬን ማን ወሰደው ብዬ ጠየቅኩ። ጤነኛ ሰው መስሎኝ ሰውየው ዞሮ እንኳን ሳያኝ እናንተ ናችሁ ወሰዳችሁት አለና ጮኸ፣ ወደፊት ለፊቱ አፍጥጦ። ከኔና ከሱ ውጪ ማንም አልነበረም። የሰውየው ሁኔታ ሳስተውሎ በጫማ መጥፋት የደነገጥኩት ድንጋጤ ወደ ፍርሃት ተቀየረ። መልኩ በጉስቁልና ከቀይ ወደ ቡራቡሬ ተቀይሯል። በላብና በአዋር የተገመደው ፀጉሩ ግማሽ ፊቱን ሸፍኖታል። ከላይ የተቀዳደደች ጥቁር ቲሸርት ለብሷል። ከስር ደግሞ ማዳበሪያውን ቀዶ ውስጡ በመግባት ወገቡ ላይ በልጥ አስሮ በሽርጥ መልክ ለብሶታል። ከጉልበቱ እስከ ቁርጭምጭሚቱ አለፍ አለፍ እያለ ሁለቱም እግሩ ላይ ጥቁር ፌስታል አስሯል። እየበላ ነው። ምን እንደሚበላ ግን በፍጹም ማወቅ አልቻልኩም። የተጨመላለቀ ነገር ነው ከፌስታል እየወጣ የሚበላው። ሁለት የጎረሰና አሁንም በድጋሚ እናንተን እኮ ነው የምጠይቀው፣ ጫማውን የወሰዳችሁት እናንተ ናችሁ አለ። አሁንም ባዶ አየር ላይ አፍጦ ዛሬ ያለቀል። በቃ ይሄ ሰው እብድ ሳይሆን አይቀርም። አዎ እብድ ነው። ከልቤ ጋር እየተነጋገርኩ ወደ ጀርባዬ ሸሸታልኩ። ምን መሸሻ አለ? እንኳን ሸሽቼ ላመልጥ እዛ ትቦ ውስጥ ሁኜ ብጮስ ማን ይሰማኛል? ድንገት ወደ እኔ ዞረና ምንድን የጠፋብህ አለኝ። ጫማ አልኩ በለወሳስ። እንኳን ጠፋ ይጥፋ፣ እንኳን አንተ ጫማ የኔ ነገር ወስዶት የለ እንዴ? ግራ ተጋብቼ ወደ እግሮቹ ተመለከትኩ። ወስዶት አለኮ የኔ እግር መስሎ ነው እንዴ? የኔ ቢሆንማ ሮጦ ያመልጣቸው ነበር። የኔ አይደለም እኮ የእነሱ ነው። የኔ ቢሆንማ እነሱ ወደፈለጉት ሲሆን እኔ ወደምፈልግበት ይዞኝ ይሄድ ነበር። ይልቅ እግርን ሲያስዱም ባያምልጥ። ረዥም የተጎሳቆለ ሳቅ ሳቀ። ቤት በኩል ላምልጥ፣ በሩ ላይ ተቀምጦ ከማንስ ነው የማመልጠው? ከሱ ነው ወይስ ከነሱ? እነሱ ግን እነማን ናቸው? እነማንን እንደሚለኝ መሽ ገባኝና ነው የማመልጣቸው። በጣም በጩኸት ይዘውኛል እኮ ተጫወቱብኝ፣ አታቸው የለ እንዴት እንደሚጫወቱብኝ አለኝ። መልሱ ግራ ገብቶኝ ዝም ስለው አላየሁም ልትል ነው? አይታቸው የለ እንዴት እንደሚጫወቱብኝ ብሎ አፈጠጠብኝ። ደንግጬ አዎ አይቻለሁ ስለው አንተም አብራቸው ነበርክ፣ ግን ለምን አትተውኝም? ለምን ትከተሉኛላችሁ? ቆይ ለምን አትተውኝም?
እያለ እንደ ህፃን ልጅ በዳዲ ያጉም ሶደን ሲጠጋ ልቤ ደረቴን ሰንጥቃ ለመውጣት ተንፈራገጠች። እኔ ካለሁበት ከአንድ ሜትር በማያንስ ርቀት ተጠግቶ እንደዛው እንዳጎነበሰ መጠጋቱን ገታ አደረገና፣ ታዲያ እነሱ ሲስቁብኝ አንተም ለምን አብራቸው አትስቅብኝም? ይኸው እየሳቁብኝ እኮ ነው። አሁንም ሁሉም ከቦኝ እየሳቁ እኮ ነው። ሳቅ፣ አንተም ሳቅ። በቅርበት እኔ ላይ የተከለውን አይኑን እያጉረጠረጠ ላጩን እያዝረከረከ ከአንገቱ በላይ ከመንቀጥቀጥ በማይተናነስ ሁኔታ በፍጥነት እያወዛወዘ ሲለፈልፍ ፍርሃቴ ልኩን አለፈ። በደመ ነፍስ በዙሪያ ያሉትን ካርቱንና ቡትቶ ጨርቆች ወደ እሱ እየወረወርኩ ስወናጨፍ በፕላስቲክ ኮዳ ውስጥ ውሃ ተመለከትኩ። በዛች የጭንቀት ቅጽበት እማዬ ከዓመታት በፊት ድንገት ግቢያችን ውስጥ ዘው ብሎ የገባ አንድ እብድ ላይ ውሃ ስትረጭበት እንዴት ሮጦ እንደወጣ ለምን እንደሮጠ ስጠይቃት እብዶቹ አይወዱም ያለችኝ ትዝ አለኝ። ብድግ አድርጌ ፊቱ ላይ ስቸልስበት እንደደነበረ በሬ ግራና ቀኝ እየተላተመ ወጣ። እዛ ቱቦ ውስጥ ሰከንድ አላጠፋው። ቁና ቁና እየተነፈስኩ እኔም እብዱን ተከትዬ ወጣው። ተዳፋት ውስጥ ያለውን ያደርኩበትን ቱቦ ጀርባዬን ሰጥቼው ሽቅብ ወጣውና ትናንት እሳት አቀጣጥሎ ከተቀመጡባት ቦታ አጠገብ አንድ ዛፍ ተደግፌ ቆምኩ። አይ ውሃ የማትገቢበት ቦታ የለሽ፣ ውሃን የፈጠረ ፈጣሪ ይመስገን አልኩ ከድንጋጤ ስመለስ። ውሃ ስረጭበት እንዴት ተፈናጥሮ እንደወጣ በምልሰት እያስታወስኩ ከፊት ለፊቴ ካሉ የሰዎችና የመኪኖች ግርግር መሃል አንዲት ፌስታል እያንጠለጠለች ቀጭ ልጅ ወደ እኔ አቅጣጫ ስትመጣ ብመለከትም ልጅቷ ገራገር መሆኑን ያወቅኩት እየቀረበች ስትመጣ ነበር። ተነሳ እንዴ፣ ቁርስ አምጥቼ ላለሁ፣ ና እንሂድ ብላና ማድረግ ያለብን እናወራለን አለችኝ። እዚሁ ብንበለስ አልኳት። ወደዛ ትቦ መመለስ ቀፎኝ። እሺ ና እዛ ጋ አለችኝና ጀርባዋን ለአስፋልቱ ሰጥታ በመቀመጥ ፌስታሉን ከፍታ ና ቶሎ ቶሎ ብላና ከዚህ ጎዳና ላይ ዛሬውን መሄድ አለብን፣ እዚህ መቆየት የለብም። እሺ እዚህ መቆየት አደጋ አለው አለችኝ። እኔ መቆየት አልፈልግም። ግን የምን አደጋ? ብዙ ልጆች ጠፍተዋል። አንዳንድ አረመኔ ሰዎች ናቸው ይህን ስራ የሚሰሩት። ጎዳና ካሉ ጓደኞቼ ሲኖን አላም ነው ለነዛ ሰዎች አሳልፎ ሊሰጥ ይችላል። ለምን አልኳት ግራ ገብቶኝ። ታሪኩ ብዙ ነው። ጎዳና ላይ የተሰረቀ እቃ ብቻ እንዳይመስል የሚሸጠው ሰውም ይሸጣል። ማለት አልኳት፣ ንግግሯ ሊገባኝ አልቻለም። በቃ በተለይ በአንተ እድሜ ወይም ከአንተ በታች ያሉ ሴትና ወንዶች ከክፍለ ሀገር በተለያየ ምክንያት ወደዚህ መጥተው ጎዳና ሲወርቁ መስፈርታቸው ምን እንደሆነ ባላውቅም ከመሀል እየመረጡ ከቻሉ አፍነው የሚወስዱ፣ ካልቻሉ ደግሞ እንደ ሲኖ አይነቱን ድፍን ሰው አታለው እንዲወስድላቸው እየተጠቀሙ በትንሽ ብር የሚገዙ አሉ። በዚች አንድ ዓመት የጎዳና ህይወቴ ስንቶቹን ማታ አብረው የነበሩ ሲነጋተናቸዋል መሰል ገዝቶ ምን ያደርጓቸዋል? ብዙ ነገር ነው የሚወራው። ሴቶቹን ሴተኛ አዳሪ፣ ወንዶቹን ለጉልበት ወይም ደግሞ ለልመና ስራ ወደማያውቁት ሀገር ይወስዳችኋል ይባላል። ለኩላሊት ንግድ ምናምን ይባላል። ብቻ አሁኑኑ መሄድ አለብህ። በቃ እሺ አልኳት። ወዴት እንደሚሄድ ባላውቅ አሁን ያለንበት ሰፈራቸው ምን እንደሚባል ጠየቅኳት። ነገረችኝ። ትክክለኛው ስምሽ ግን ማን ነው? ሚስጥረ አለችኝ። እየበላው አስሬ አይን አይኔን እያየች በጥልቅ እይታ አይን አይኔን ስታየኝ ምን ነው ለምንድን ነው እንደዚህ የምታየኝ አልኳት። አይ ምንም፣ ግን ቆይ የእውነት ዝም ብለህ ከተማ ለማየት ከአጎቴ ቤት ወጥተህ ነው ስትመለስ ቤቱ የጠፋብህ አለችኝ። እውነቱን ምንም ሳልደብቅ ነገርኳት። ሆዷን ይዛ በሳቅ ተንፈቀፈቀች። ሳቋ ውስጥ ደስ የሚል እንደ ሕፃን ሳቅ ለጆሮ የሚጣፍጥ ዜማ አለ። በሳቅ ስትፍነከነክ የጎዳና ሕይወት ጉስቁልና ቢጋረደውም ሙሉ በሙሉ ያልደበቀው ውበቷን አየሁት። እድሜዋ ከኔ በታች ሊሆን እንደሚችል ገመትኩ። እንደዛ የሚጽመውን ሳቋን ለማቋረጥ አቅሙ ስላልነበረኝ እስክትጨርስ ጠብቄ ለምን እንደሳቀሽ ጠየቅኳት። ያሳቀኝ የትምህርት ቤቱ ጥበቃ ሁኔታና የአንተ ንዴት ነው። ቆይ ጥበቃው ላይ እንዴት ትፈርዳል? የሺን ፈልጌ ነው አልከው። የሺ ማን የምትባሉን ልጥራለ ሲል የአባቷን ስም አላውቀውም ስትለው እንደዛ ባይል ነበር እንደው የሚገርመው። እዛ ትምህርት ቤት ውስጥ አስር ወይም ከዛ በላይ የሺ የሚባሉ ተማሪዎች ቢኖሩ አስሩንም ሰብስቦ በማምጣት እንዲያሰልፍልና
በል አንቷን እሺ መርጠው ሰደድልኝ ነበር የጠበከው እንዴ ምን አለበት አልኳት እኔም ሳቅ እየታገልኝ ምን አለበት ትላል ነገሩ በፍቅራኝ ሲታይ ምንም የለበትም ግን ጠበቃው እሺ ብሎ ሊጠራል ቢሄድ እንኳን ሴቶቹ እንደበክ ተሰብስበው እንደማይመጡል እርግጠኛ ነኝ ስትለኝ አንድ አዲስ ሐሳብ ብልጭ አለልኝ ስድንገት ሳላስበው ወይኔ አልኩ ሶስት አቶችን ከንፈሮች ላይ ጨኝ ምን ነው ስትለኝ ለጠበቀውኩ ስንት ያክፍል እንደሆነ ቻልነገርኩትም ስምንት ያክፍል መሆኑን በነገሩ ይጣራልኝ ነበር ስላት ምን አለባለ አለችኝ ጭንቅላቷን እያወዛወዘች እኔም እሺ ስለማይለኝ አብረን እንድንሄድና በሷ በኩል የሽን ለማስጠራት እንድንሞክር ስጠይቃት በርግጥ ሄደን የሽን ብናገኛት ያጎት ቤት ያለበትን ሰፈር ትነግረን ነበር ግን ዘበኛው እኔንም ያባቷንም ስም ካልነገርኩት ላይጠራልኝ ይችላል ቋንተ ልጅ ግን ሐሳብ እሷ ብቻ ናት እንዴ ማለት አልኳ ጥያቄ ስላልገባኝ ለተናንተ መሳሳት እኮ ነው ካጎት ቤት ወጥቶ ይቀርው እንኳን ሰው ቃም ሲጠፋ ጨንቃልኩ ድንገት በመጥፋት አጎት ምን ያህል እንደሚጨነቅ አይታየም እንዴ እናተ ሰምታ ከሆነ ደግሞ እንዴት እንደምትሆን አስቡ እስቲ እሺ ትይራለች ሌላ ጊዜ ታገኛታለ ስለናት ምንም አታስቡ ስትልኝ ጨዋለብ ለካ ይሄም አለ እስካሁን እንዴት አላሰብኩ ወደ ሀገር የምትሳፈርበት መናሪያ ነው አውቀዋለሁ በሩ አካባቢ ራቅ ብሎ ውጪ ላይ የሚጭኑ ሚኒባሶች አሉ የምሸኝ ወደ የሺ ሳይሆን ወደ እናት ነው እሺ አለች እሺ ግን እኮ ምን መሳፈሪያ የለል ንግግሬን ሳልጨርስ አቋረጠችኝና ብድግ ብላ ና አሁን መሳፈሪያን ተፍተፍ ብዬ እስካገኘ ልድረስ ቤት ትሆናል የት ቤት እኛ ቤት ነው ግራ ገብቶኝ ቀና ብዬ ሳያት ፊቴ ላይ ትልቅ የጥያቄ ምልክት አየሽ መሰለኝ ልብ እቤታቹ እዚህ አካባቢ ከሆነ ጎዳና ለምን ትኖሪያለሽ ይያልኝ ነው አይደል? እቤታችን ከጎዳናው ኑሮ ብዙም ልዩነት ስለሌለው ነው። እያለች ልንሄድ ስንነሳ ነበር ባዶ ግሪን መሆኔን ያስተዋለችው። ግራ በተጋባ ስሜት ማታ ስትመጣ ባዶ ግሪን ነበርክ እንዴ? አለች። አይ ጫማ አድርጌ ነበር ስላት እንደወሰዱብኝ ገባት ምንም ሳትልኝ በጥልቅ የያዘን ስሜት ተመለከተችኝና ያደረገችው ነጠላ ጫማ አውልቃ እንካ ይሄን አድርግ ስትልኝ አንቺስ ምን ልታደርጊ አልኳት ደንግጬ እኔ በባዶ እግር ምሩ ያደኩበት ነው አለች እንደዛች ቅጽበት የሰው ደግነት ውስጤን አንሰፍስፎ ታያውቀው እንቢ አላደርግም አልኳት ጫማውን ጥላልኝ ሄደች አድርጌ ተከተልኳት አጠገቧ ስደርስ ቆም አለችና አብራን እንሄድም እሺ ዝም ብለህ በቅርብ ርቀት ከጀርቤ ተከተለኝ አለች ተከተልኳት አስፋልቱን ተሻግረን የሆነ ጉራንጉር ሰፈር ውስጥ ገባን እነተም እቤታቸው ከጎዳናው ህይወት የተሻለች አልነበረችም አንድ ክፍልና እጅግ ጠባብ ከመሆኗ ባሻገር በጣም ከማርጀቷ የተነሳ ወደ ጉን ከመውደቅ የተረፈችው በአንድ ጎኗ በኩል ከውጭ እንደ ድጋፍ በተከመረው የድንጋዮች ርብርብ ነው ከቤቷ ማካይ በስተግራ ያለው ግድግዳ ግማሽ ላስቲክ ግማሽ ሸራ ነው ጣራውም እንደዛው ወደ አንድ ግድም ከማዝመሙ የተነሳ ከታችኛው የበሯ ክፍል የተወሰነው መሬት ውስጥ ገብቷል እንዴት ነው የሚዘጋው ስላት አረ አይዘጋም አለችኝ እየሳቀች ግቢው ውስጥ እንደነ ገራገር ቤት የባሰበት ባይኖርም ብዙ በርጅና ምክንያት ግድግዳቸው ጎበጠና የተወዳደሰ ቤቶች አሉ ጋራገር ለኔ መሳፈሪያ የሚሆን ሳንቲም ፈለጋ ከማውጣቷ በፊት ግቢው በማን ነው ብዬም ጠይቂያት ነበር ሁሉም በግቢው ውስጥ ያሉ ቤቶች የቀበሌ እንደሆኑ ነግራኛለች የጋራገርናት ከዚህ ወደ ፍርስራሽ ሊቀየሩ አንዳሙስ ከቀራቸው ኑሮ ከመረራቸው ቤቶች ካሉበት ግቢ በር ላይ ሸራ ነገር ዘርግታ ሽንኩርት ድንሽ ከሰል የመሳሰሉትን ትሸጣለች ከየት እንዳመጣችሁ ባት ነግረኝም በግምት ከ40 ደቂቃ በኋላ ተመለሳ የመጣችሁ ገራገር በቀኝ እጇ ጭብጥ ውስጥ ያሉትን ብሮች ምንም ሳታስቀር እንካ አገሬ ለመድረስ ይበቃካል አለች የውነት ሁሉ ነገሯ ንጹህና ልባዊ ደግነት የተሞላበት ስለነበር የዋነቷን ማስተናገድ እስኪሳነኝ ነበር ውስጤን ይነካችሁ እንዳገባባችን ተከታትለን ወጣን ታክሲ ተራ ወስዳኝ እንዳሳፈረችኝ ወያላውን ጠጋብላ ቦታውን ስለሚያውቁ ሲደርስ አውርደው እሺ ተባበሩ አደራ አለችው
ይህን ካለችው በኋላ ወደ እኔ ተጠግታ ቻውሽ አይዞ በቃ ሰላም ግባ እያለች ስትሰናበተኝና የስስት ነጸብራቅ የሚፈነጥቁትን አይኖቿን ስመለከት ትናንትና ጎዳና ላይ በአጋጣሚ የተዋወቅኳት ሳይሆን አብራኛ ፈረፈጭታ ጨቃብኩታ ያደገች የእናቴ ልጅ እህቴ የሆነች ያህል እስኪሰማኝ ድረስ ነበር ሁኔታዋ ልቤ ውስጥ ተሰንቅሮ የቀረው። ወደ ጆሮዋ ተጠግቼ ሲጋራ አታጭሽሽ አልኳት። እሺ ይኸው ቃል እገባለሁ አለችኝ በማርያም ጣቷ የማርያም ጣቴን እየጎተተች። ደስ የምትል ልጅ ሄደች። ታክሲውም ነጎደ። ወያለውም አደራ አባባሏ ውስጡን ነክቶት ነው መሰል አደራውን አክብሮ መውረድ ያለብኝ ቦታ ካወረደኝ በኋላ ወደ አገር የሚሄዱ ሚኒባሶች የሚጭኑበትን ቦታ ከሩቅ አመላከተኝ። ወደ ሚኒባሶቹ ጠጋ እንዳልኩ ከሩቅ የአገሬን ስም እየጠራ የሞላ የሞላ ሲል ሰማሁት ወያለውን። አገሬ የገባው ያህል ልቤ በደስታ አዘለለች። የወያለውን ድምፅ እየሰማው ስጠጋ ከባድ ሲቃይ መሰለ የመኪና ድምፅ ሰምቼ ዞሬ ለመመልከት ጊዜ ሳላገኝ አንተ ብሎ ከመኪና ድምፅ ጋር አብሮ የጮኸ አንድ ሰው ማጅራት አካባቢ ጨምድዶ ሲጎትተኝና ተያዝን ስንወድቅ ሲጢጢጢጢ ቀጥ ሹፌሯ ሴት ነች። ከመኪናዋ በፍጥነት ወርዳ በወደቅንበት ቁልቁል አየችንና ሽቅፍ ፈጣሪዋን አመስግና ተመልሳ ወደ መኪናዋ ገባች። አንተ ምን ከማለ እንዴ? መብራት ሲለቃቸው እያየ ማላስፋልት ላይ ትዝናናለህ እንዴ? አለኝ ያተረፈኝ ወጣት ከጥቁር ጅንስ ሱሩ ላይ አዋራውን እያራገፈ። እኔ በድንጋጤ ቆሌ ተገፉ እንኳን ሶድቅ የነካኝና አዋራ ማራገፍበት ከከበቡን ሰዎች መሃል ሾልኬ የሚሄድበት ቀዳዳ ጥቼ በቁሜ እንጨት ሆኜ ያለሁ። ግራ ገብቶኝ አንዴ ያተረፈኝን ወጣት አንዴ በዙሪያችን ያሉትን ሰዎች እያየሁ ስቁለጨለጭ ምን ተፈጥሮ ነው ሰው የተሰበሰበው ብሎ ቢጫ ኩርቱ ፌስታል እንዳንጠለጠለ ለወሬ የተቀላቀለን ሐምዛ መሃላች ያሉት እኔ መሆኔን ሲመለከት በድንጋጤ ምትኩ አንተው ነህ አለና እጄን ይዞ እያክለፈለፈ ወሰደኝ። ቆይ ምን አይነት ምትኩ ነህ ግን አንተ? ቆይ ትንሽ ለእናትህ አታዝንም? ለመሆኑ የት ነበርክ? አለኝ በቁጣ። ዞር ዞር ልበል ብዬ ወጥቼ አጎቴ ቤት እንደጠፋብኝ ስነግረው ዞር ዞር ልበል ብዬ ይለኛል እንዴ? የዞረበት እናት እንዴት እየሆነች እንደሆነ አይገባም። አንተ አንድ ነገር ብትሆን እሺ፣ ቆይ ምን ልትል ነው? ልጅስ ዞር ዞር ልበል ብሎ ወጣና ጠፋ ያሏት መሰለ እንዴ? እና ምንድን ነው ያሏት? እኔ ሁኔታዋን ሳያት ሞተ ብለው መርዶ የነገሯት ነው መሰለኝ እንጂ ዞር ዞር ብሎ ወጥቶ የአዲስ አበባ መንገድ አዞረበትና በዛው ጠፋ ቢሏት እንደዛ የምታለቅስ አይመስለኝም። አንተም አትረባ፣ እንካሁን ይህን ፌስታል ይዝ፣ ሱቅ ደውዬ እናትን ተረጋጊ ልበላት አለኝና የያዘውን ፌስታል ሰጥቶኝ መንገድ ላይ ወዳለችው ሱቅ ሲሄድ ተከተልኩት። ወደ ራሱ ሱቅ ደወለና ይሰማል ሸረፋ፣ አሁኑኑ ሱቅ ዝጋና የምትኩ እናት ቤት ሄደ ልጅሽን አግኝቻለሁ ተረጋጊ እየመጣን ነው በላት አለው። ሐምዛ እኛ ሰፈር ውስጥ የሸቀጣሸቀጥ ሱቅ ያለው ነጋዴ ነው። ከልጅነቴ ጀምሮ እሱ ጋር በገዛው ቁጥር አንድ ጠጠር ከረሜላ በነጻ ስለሚመርቅልኝ እማዬ ላከችልኝን ማንኛውም ነገር እሱ ጋር ሄጄ የለም ካላለኝ በስተቀር ሌላ ቦታ አልገዛም ነበር። ሚኒባስ ላይ ተሳፍረን ጉዞ ጀምረን ሐምዛ ያለማቋረጥ እኔን እየወቀሰና እየመከረ ሰፈር ደረስን። ግቢያችን በር ላይ ስደርስ ወደ ውስጥ መግባትና የማየን ያዘነ ፊት ማየት ፈራው። ከሐምዛ ጋር በሩ ላይ እንደቆምን ተፋጠጥን። በሩን ክፈተውና ገባ፣ ምን እኔ ላይ ታፈጣለህ አለኝና ገፋ አርጎት ገባ። ተከተልኩት። እማዬ ከጓደኞቿ ማል ተንደርድራ መጣችና በጥፊ መታችኝ። መልሳ ደግሞ አቅፋ ሳመችኝ። ሁኔታዋ በጣም አንጀት ይበላ ነበር። እኔም አብሬያት አለቀስኩ። አባበለችኝና ወደ ቤት ገባን። ከዚህ አጋጣሚ በኋላ ክረምትም ሆነ በጋ እማዬ በጭራሽ ካጠገቧ እንድርቅ ፈቅዳልኝ አታውቅም። የሺን ሳላስባት አድሬ አላውቅም። ሚስጥርን ወይም በጎዳና ስሟ ገራገርንም አልፎ አልፎ አስታውሳታለሁ። ደግነቷ ውስጤ ቀርቶ ነበር።
ቀን ሳምንትን ሳምንት ወርን ወር አመትን እየወለደ ጊዜው ነጎደ። 12 ያክፍል ደረስኩ። ብዙ ሴቶች ብቀርብም የሽን ከውስጥ ያውጣታ የምትጠል ጀግና እስካሁን አልመጣችም። አንድ ቀን እንደማገኛት ለሰኮንዶች ተጠራጥራ አላውቅም። በጉጉት ስጠብቀው የነበረው የ12 ያክፍል ሀገር አቀፍ ፈተና ውጤት ወጣ። በጣም ጥሩ የሚባል ውጤት በማምጣቴ ዩኒቨርሲቲ መግባቴን አረጋገጥኩ። ልቤ በደስታ ዘለለች። ውጤቴን ይዤ ወደ እናቴ መስሪያ ቤት ሮጥኩ። እማዬ ውጤቴን ስታይ ፊቷ ላይ ያስተዋልኩት የደስታ ብርሃን ደስታዬን እጥፍ አደረገው። እማዬ ያኔ ቀደም ልጄን አይምታብኝ ብላ ከቀደም አባት ጋር ከተጣላች በኋላ ከፋኑኤል ጋር በሩቁ ትምህርት ቤት ውስጥ ከመታየት በስተቀር ጓደኛሞች አልነበርንም። ግን እሱም ጥሩ ውጤት እንዳመጣ ከሌላው ጓደኛዬ ሰማው። ወንድሙ ቀደም ግን ከአምስት ዓመት በፊት ነበር የተፈተነው። ውጤት ስላልመጣለት እኛ ሰፈር ውስጥ ባለ አንድ ጋራዥ ውስጥ ይሰራል። ማታ ማታ ይጠጣል። አንዳንዴ ሰክሮ ቤተሰቦቹንም ሰፈሩንም ይበጠብጣል። አንድ ክፍል የነበረን የ12ኛ ኤፍ ክፍል ተማሪዎች ገንዘብ አዋጥተን የመለያ ፕሮግራም አዘጋጅን። ቀን ተበላ ተጠጣ፣ ማታም ጭፈራ ተወጣ። ስንዝናና መሸን። በጣም ከምቀርባቸው ጓደኞቼ ማለት አንዱን ከምሽቱ 5 ሰዓት በላይ ማምሸት እንደማይቻል ማስጠንቀቂያ ተሰጥቶት የመጣው ጓደኛችን ከአንድ ሌላ ጓደኛዬ ጋር ሆነን ወደ ቤቱ ሸኝተነው ወደ ነበርንበት ሆቴል ስንመለስ በምናልፍበት መንገድ ዳር ካለች አንዲት አረቄ ቤት ውስጥ ሁለት ጎረምሶች የፋኔልን ወንድም ቅደምን እየጎተቱ ይዘውት ሲወጡና በቦክስ ሲቀባበሉት ተመለከትኩ። መተውት ይወድቅና ለመነሳት እየሞከረ መልሶ ይወድቃል። መሬቱ በዘነበው የመስከረም ዝናብ ጨቅይቷል። በዛ ላይ ከልክ በላይ ሰክሯል። በወደቀበት ጥለውት ሊሄዱ ሲሉ ይሳደባል፣ ተመልሰው ይረባረቡበታል። እስኪ በቃቸው ቀጥቅጠውት ሲሄዱ ከወደቀበት መነሳት ቢያቅተው መሳደቡን አያቆምም፣ ጸያፍ ስድብ ይሰድባቸዋል። እንዲ እንትና ነው እኮ አልኩ አጠገብ ይላለው ጓደኛዬ። ማነው ማነው ታውቀዋለህ እንዴ አለ። ያ ነዋ የፋኑኤል ወንድም ቅደም ምናምን ብዬ ነገርኩ እንኳን እሱ ነው እንዴ? እሱማ እኮ ነው የበሉት፣ እንደውም እንጨምርለት እንደኛም አለኝ። በዚህ መሃል ይበቃዋል ብለው ጥለውት ሲሄዱ ምላሱ ያልተመታው ቀደም ከሁለቱ ደብዳቤዎቹ አንደኛውን ለይቶ በስሙ ጠራው። ዞር ሲል ሌላ ጸያፍ ስድብ ሸለመው። ልጁ በጣም ተናደደ። ይህን ክፍታፍ ምላሱን ካልቆረጥኩለት ዝም አይልም ብሎ ሊመለስ ሲል ጓደኛው ሰበብ ሊሆንብ ነው፣ ቶ በቃ እስካሁን የመታኑ ይበቃዋል፣ እንሂድ እያለ ሊይዘው ሞከረ። ልቀቀኝ አይሆንም እያለ ሲታገለው እኛ ቀደም ወደ ወደቀበት ተጠግተን ነበር። ቀደምን ቁልቁል ሳየው የበቀል ሳይሆን የያዝን ስሜት ውስጥ ይናናወጠው። አልቻልኩም፣ አናቱን ሳላፈርስለትማ አልሄድም እያለ በመፎከር ይቅርብ እያለ እጁን ይዞ የሚጎትተውም ጓደኛውን መንጭቆ ትልቅ ድንጋይ በማንሳት ወደ ቀደም ሲንደረደር ዘልዬ አንገቱን አነኩት። ልቀቅኝ፣ ምን አገባ፣ ልቀቅኝ ምናምን አለኝ። ወንድ ልጅ ከሆንክ ወንድ ልጅ በወደቀበት እንደማይመታ እንዴት አታውቅም? አልኩና ድንጋዩን እንዲጥል ካደረግኩ በኋላ ሳያስበው በቴስታ አፍንጫው ላይ ጭንቅላቴን አነጠርኩበት። እሱም መሬት ጠባልና ከቀደም ጋር ተመሳሰለ። እኔ ግን ወንድ ስለሆንክ በወደክበት አልመታም አልኩና ቀደምን ከወደቀበት ላነሳው ስታገል የተመቺው ጓደኛ በተራው ለምን ትመታዋለህ? ምን አገባና ነው የምትመታው እያለ ወደ እኔ ሲመጣ ጓደኛ አጠገቡ ከነበረው የእንጨት አጥር ዱላ መዞ ጀርባ ጀርቦን እያለ በማሯሯጥ ድራሹን አጠፋው። በአረቄውና በድብደባው መቆምና መራመድ የተሳነው ቀደም ምቴ በእናታችሁ ልቀቁ፣ ልካቸው ላሳያቸው፣ ምቴ ጭቃው እኮ ነው ያስቸግረኝ፣ እነሱ አቀፍኝ መሰለ እንዴ? ከጓደኛዬ ጋር ተሳሳቀን። በሳቃችን መሃል እንደዛ ሰክሮ እኔ መሆኔን ማወቁ ገረመኝ። እኩለ ሌሊት ተቃርቧል። እንደዛም ደም በደም የሆነው ቅደምም ወደ ቤቱ ብናስገባው ከቤተሰቦቹ ጋር ሌላ ተካራውስ መግባት ነው ብዬ ስላሰብኩ እኛ ቤት ወሰድነው። እማዬ በሩን ከፍታልን ይዤው ስገባ ደነገጠች። ቅደምን አድርሰነው መመለስ ብንፈልግም እማዬ በቃ ካሁን በኋላ ማትመለሱም ይበቃል፣ ግቡና ተኙ ስላለች አልተመለስንም። ጠዋት ላይ እኔ እማዬና ጓደኛዬ ለቁርስ እንደቀረብን ቀደምን ቀስቀሱት እንጂ እሱም ይብላ አለችኝ። ተይው ይተኛ እማዬ፣ እተኛለሁ ካለ ይተኛ፣ አንተ ግን ቁርስ ብላ በለውና ቀስቀሰው አለችኝ።
እሺ ብዬ በደግሰል ቀደም ከተኛበት ክፍል ሲወጣ ተገጣጠም። እኔም ማይም አብሮኝ ያደረው ጓደኛዬም ቀደምን سنመለከተው አይናችንን ማየት ከበደው መሰለኝ አቀረቀረ። ቀደም ተነስተን እና ቁርስ ቀርባልኩ ስትለው ማዬ ቀና አለ። አምባው ቁልቁል ይወርዳል። ሁላችንም ተደናገጥን። ተንደርድሮ ማዬ ጉልበት ላይ ተደፋ። ይቀርበኝ የምትኩና ይቀርበኝ ለረጅም ጊዜ ለወንድሜ ያገፍኩ ልጅሽን ምትኩን ስለደበደቡ እንዳዘሽብኝ አውቃለሁ። ዛሬ ግን ምትኩ በዱላ ሲሆን በፍቅር ተበቀለኝ። መወለድ ቋንቋ እንደሆነ የጎረቤት ልጅ ማለት ወንድም ማለት እንደሆነ በተግባር አሳየኝ። ከዚህ በላይ በቀል ከዚህ በላይ ቅጣት የለም። ቀጣይ በሆነ ቀጣይ እያለ ወደ ጉልበቱ አዘቀ ሲል ታነስ ልጅ ያለፈ አልፏል። እንኳንም ማታ እነዛ ደብዳቤዎች ከዚህ በላይ አልጎዱ። በልተነሳውን ከወንድም ጋር ታረቁና ያለፈውን ሁሉ እርሱት ስትለው ከማዬ ጉልበት ላይ ተነስተው ደኔ መጣና ተጠመጠመብኝ። ያለፈውን ሁሉ በፍቅርም ባለቅልቀን ደፋ ነው። ከሶስት ቀን በኋላ ፋኑኤልና ቀደም ለብዙ አመት ከማዬ ጋር የተቋረፉትን ቤተሰቦቻቸውን ይዘው መጥተው ከማዬ ጋር አስታረቋቸው። ከሁለት ወር ከመናምን በኋላ በዩኒቨርሲቲ ድልደላው ፋኑኤል ጎንደር ዩኒቨርሲቲ ሲደርሰው እኔ ደግሞ አዲስ አበባ ዩኒቨርሲቲ ደረሰኝ። ጉዞም ወደ አዲስ አበባ ሆነ። ከማዬ ጋር መለያየቱ ከባድ ቢሆንም የመለያየቱ ሀዘን ዩኒቨርሲቲ በመግባቴ በኔም በሷም ውስጥ የተፈጠረውን የደስታ ስሜት የማደብዘዝ አቅም አልነበረምና ሁለታችንም ደስተኞች ነበር። እማዬ በተደጋጋሚ ስትናፍቀኝ ብድግ ብዬ እንድመጣ ጸሎቴን ሰምቶ ሳትርቅብኝ ቅርብ እንዲደርስ ያደረገልኝ ፈጣሪ በምን ቃል ላመስግን ምን ይልች? ሆሆ ሩቅ ብትሆን ምን ይውጠኝ ነበር ትላለች። ሁሉም ነገር ተሰናዳ። ልንወጣ ስንል መጣው ልብስ ልቀይር ብላይን ገባችና ሽክ ብላ ወጣች። ግራ ገባኝ። እማዬ ሸኝታኝ ከመናኸሪያ የምትመለስ መስሎኝ ነበር። እሷ ለካ ዩኒቨርሲቲው ድረስ አብራይ ለመሄድ ወስና ኖሯል። እዛው ድረስ ተያይዘን ሄድን። ከተሳፈርንበት ጊዜ ጀምሮ ዩኒቨርሲቲው በር ላይ እስከምንደርስ ለህይወቴ ስንቅ የሆነውን ምርቃቷንና ምክሯን እየመገበችኝ ነበር ይሄድ ነው። በሩ ላይ እንደደረስን በቃቸው ማዬ እኔም ወደ ውስጥ ልግባ ስላት ግን ርብሽ ብሽ አለችብኝ። መረበሿን እንዳላውቅባትና እንዳልረበሽ ስሜቷን ለመደበቅ የምታደርገው ጥረት ይባስ ረበሸኝ። ተለያየን። የተሳፈረችበት ታክሲ ከአይኔ እስኪሰወር ቆሜ ተመለከትኩና ፊቴን አዙሬ ወደ ተመደብኩበት 5 ኪሎ ዩኒቨርሲቲ ሻንጤን ተሸክሜ ገባው። በዶርም ድልደላው ከኔ ጋር አንድ ዶርም ውስጥ የተደረደሉት 3 ወጣቶች ዮናስ፣ ጀማልና ዝናቡ ይባላሉ። የመጀመሪያው መንፈቅ የትምህርት ጊዜ ውጥረት የነገሰበት ነው። ሁሉም ፍሬሽ ተማሪ በሚባል ደረጃ ደብተሩ ላይ ተቸክሎ ውሎ ተቸክሎ የሚያድርበት የውቀትን ማዕድን ከተደበቀበት እየቆፈረ ለማውጣት በጥናት ዘመቻው የሚከትበት እንቅልፍ የማይታሰብበት አይኔ የሚሞጨሙጭበት የተማሪው ሰውነት እየረገፈ ሱሪው እየሰፋው ቀበቶ መበሳት እስኪሰለቸው በየሁለት ሳምንቱ አዲስ ቀዳዳ የሚበጅበት ከትምህርት ውጪ ሌላ ምንም ነገር የማይታሰብበት ጊዜ ነውና የኛ ዶርምም እንደሌላው ሁሉ የወሬ ድምጽ የሚሰማው በጣም አልፎ አልፎ ነው። እሱም የትምህርት ወሬ ከሆነ ብቻ። ከዚህ ውጪ ሌላ የግልም ሆነ ማህበራዊ ጉዳይ ላይ አትኩሮ የውስጡን መተንፈስ የሚፈልግ ሰው ካለ እንዲወጣለት ብቻውን ያወራ እንደሆነ እንጂ ማንም የሚያደምጠው የለም። እኔ ብዙ ጊዜ ብቻዬን ማወራው ስለ የሺ ነበር። የት ትሆን ግን? ረስታኝ ይሆን? እስካሁን እንደምወዳት ታስብ ይሆን? አረ በጭራሽ አታስብም። ይሄኔ ፍቅረኛ ይኖራት ይሆናል፣ ላይኖራትም ይችላል። እሷም እንደ ዩኒቨርሲቲ ገብታ ከሆነ አሁን የሁለተኛ ወይም የሶስተኛ ዓመት ተማሪ ነው የምትሆነው። ግን ዩኒቨርሲቲ ካልገባችስ? ዩኒቨርሲቲ ካልገባችማ ይሄኔ አግብታለች። አረ እባክህ አታገባ፣ ምን ያስቸኩላታል? እንዴ ሴት አይደለች እንዴ? ልታገባ ትችላለች። እና ሴትስ ብትሆን በዛ ቁንጅና 50 ዓመት ቢሞላትስ የሚያገባት አታጣ። አጎቴ በሚቀጥለው ቀይ ሊጠይቀኝ ገንዘብ ሊሰጠኝም ሲመጣ የሺ ደህና ነች ወይ ብዬ በጠይቀውስ እንዴ እንዴት አስታውስካት ቢለኝስ ደግሞ አረ አይለኝም። ዝም ብለህ ትምህርትን ተማረ ብሎ ሊቆጣኝ ግን ይችላል። አረ አይቆጣኝም። በመካከላችን ምን እንደተፈጠረ አያውቅም። ምን ያስቆጣዋል? በመጨረሻ የማዬ ምክር ያቃጭልብኛል። ልጄ ሁሉን ነገር ትደርስበታለህ፣ ተመርቀ እስክትወጣ ትምህርት ላይ ብቻ ተኩርልኝ እሺ? እኔ አንበሳ
ከኬሻ ሐሳብ ወጣና ደብተሬ ላይ ይደፋለሁ። ከሆነ ቆይታ በኋላ ተመልሼ እዛው ነኝ። ሳላሰበ ውስጤ በሺ ጉዳይ ላይ ለሁለት ተከፍሎ በከረከረ ሲጠዛጠዝ አገኘዋለሁ። ከዶርም ልጆች ጋር ከትምርት ነኮር ይወጣል። ለማውራትም ለመሳቅም እንገደደው ካራታችን ማከል ዝናቡ በሚባለው ልጅ ቅዠት ዙሪያ ብቻ ነበር። ዝናቡ ብዙ ከሚያጠኑት ማከል የሚመደብ ነው። የሚተኛው ውስን ሰዓት ነው፣ ግን ተኝቶም ያጠናል ተኝቶም ያወራል። አንዳንዴ ሳስበው ጮክ ብሎ የማውራት አምሮቱን የሚያስታግሰው በእንቅልፍ ልቡ ነው እንዴ ላለው። ልክ ከብት ቀን የበላውን መኖ ለሊት ሲያመነዥግ እንደሚያረው ሁሉ ዝናቡም ቀን ከሰው ይሁን ከራሱ ጋር ያወራትን ሁሉ በተኛበት ሰዓት ምንም ሳያጓድል ይደግማታል። ይህ ልጅ ወደፊት ሲያገባ ደብቆ የሚያወራውም የሚያደርገውም ነገር የሌለው በጣም ታማኝና ጠንቃቃ ካልሆነ ጉዱ የፈላ ሰው ላለው ለራሴ። ከዝናቡና ከዮናስ ይልቅ ከጀማል ጋር በጣም ተቀራረብን፣ ጓደኛሞችም ሆንን። ጀማል ከሁላችንም የተለየ ከትምህርት ውጭ ያሉ መጽሐፎችንም በጣም የሚያነብ አንባቢ ከሚባሉ ሰዎች የሚመደብ ልጅ ነው። ባህሪውም በጣም የተረጋጋ ነው። ብዙ የማያወራ ከሰው ፊትም ከሰው ጀርባም አንድ አይነት አቋም ያለው፣ ሐሜት የማይወድ የተሰማውን ጥሩ የሚሆን መጥፎ ስሜት ያየውን ጥንካሬ የሚሆን ድክመት ፊት ለፊት የሚናገር ግልጽና ወጥ ባህሪ ያለው ልጅ ነው። የመጀመሪያውን መንፈቀ ፈተና እንደጨረስን ለሳምንት ያክል እረፍት ነበርን። የጀማል ቤተሰቦች ጅግጅጋ ናቸው። ለሳምንት እረፍት ብሎ ወደ ቤተሰብ እንደማይሄድና ግቢ እንደሚቆይ ስለነገረኝ እማዬ ጋር አብረን እንድንሄድና እረፍቱን እኔ ጋር እንዲያሳልፍ ከብዙ ትወታ በኋላ ስላሳመንኩት ይዤው ሄጄ እረፍቱን እኛ ቤት አብረን አሳለፍን። በሁለት ወይም በሶስት ዓመት እንደሚበልጠኝ ነግሮኛል። እኔም ከጓደኝነት ያለፈ ስሜት ነው ለሱ ያለኝ። ታላቅ ወንድሜ መስሎ ምን ነው የሚታየኝ። ሁለተኛው መንፈቅ እንደመጀመሪያው በውጥረት የተሞላ አልነበረም። ሁሌም እኔና ጀማል ቀን 11 ሰዓት የግቢውን እራት ከበላን በኋላ የባጤ ቆጡን እያወራን እስከ ምሽቱ 2 ሰዓት ድረስ የእግር ጉዞ ወይም ወክ እናደርጋለን። የሆነ ዕለት እዛው አካባቢ ካፌ ውስጥ ከጀማል ጋር ቁጭ ብለን ማኪያቶ እየጠጣን ከአስፋልቱ ማዶ ስላሉት የጎዳና ተዳዳሪዎች አወራንና በዛው አንድ ቀን ከጎዳና ልጆች ጋር ጎዳና ማደረኝ ታውቃለህ ጀሙ አልኩት። የምርህ ነው? በምን ምክንያት ከቤት ተባረ ሲለኝ ግራ ገብቶኝ፣ ከቤት ተባረ ማለት ምን ማለት ነው ደሞ እሱ አልኩት። ከቤት መባረር ያው ከቤት መባረር ነው፣ ሌላ ምን ትርጉም አለው? ልጅ ሲያጠፋ ከቤት የሚያባርር ወላጅ አለ። ላለመገረፍ ሲል ቤት የማይገባም ልጅ ይኖራል። እንዴ ማናችሁ ታዲያ የሚያባርሩት? እናቶ ወይስ አባቱ? የልጁ እድሜ ወስነዋል። ብዙ ጊዜ ግን አባቶች ይመስሉኛል፣ ሊያውም የድሮ አባቶች እንጂ ያውኖቹ። እኔ የአባትን ጣዕም ምሬቱንም ስለማላውቀው ይሆናል አዲስ ነገር ይሆንብኝ። እንግዲህ ጀሙዬ፣ አሁን ከነዚህ ጎዳና ተዳዳሪዎች በአንድ ቀን ጥፋት ከቤት ተባሮ በዛው ጎዳና የቀረ አይኖርም ብለህ ነው አለኝ። ለማንኛውም እኔ ከቤት ተባረ አይደለም ጎዳና ያደርኩት አልኩት። እሺ ምን ሆነ ነው? ምን ራሱ ቤቱ ጠፍቶ ቢኖ ባከ እዚህ አጎቴ ቤት ለረፍት መጥቼ የለ ከቤት ወጥቼ ብዙ ከራኩ በኋላ ስመለስ ቤቱ አይጠፋብኝም ስለው ሳቀብኝ። የምሬን እኮ ነው፣ ሙሉ ታሪኩን ሌላ ጊዜ እነግርሃለሁ አልኩትና ቀጥታ ጎዳና ላይ ስላገኘኋቸው ልጆች ስለ ገራገር በዋናነት ነገርኩት። በወሬ መደምደሚያ ላይም አንድ ቀን ሄጄ ያለችበትን ሁኔታ ባይ ደስ እንደሚለኝ ነገርኩት። አብሽር፣ አብረን እንሄዳለን። ስትመለስ ዩኒቨርሲቲው እንዳይጠፋበት ታዲያ አብረን ሳቅን። ይህን ካወራን ከሁለት ሳምንት በኋላ ከጀማል ጋር ወደ ነገራገር ሰፈር ሄድን። ብዙ ነገሮች ቢቀያየሩም ወደ ነገራገር መንደር ውስጥ የምታስገባው ቀጭኗ መንገድ ግን አልጠፋችብኝም። የገራገር እናት የመደብ ጉሊት ወደ ሱቅ አድጋለች። ሌላ ሰው ነው ወይስ ራሷ ነች እያልኩ ወደ ሱቋ ተጠጋን። ውስጥ ያለችው ልጅ በግምት 12 ዓመት ቢሆናት ነው። ቀረብ አልኩና እዚህ ሰፈር ሚስጥር የምትባል ልጅ ታውቂያለሽ ስላት፣ እንዴ ብላ ፈገግ አለችና እህቴ እኮ ነች አለች። ደንገጥ ብዬ መኖር አለመኖሯን ስጠይቃት ትምህርት ቤት ነች፣ አሁን መምጫዋ ደርሷል አለችኝ። ውስጤ በደስታ ተጥለቀለቀ። በምን ታምር ከዛ አስቀያሚ የጎዳና ሕይወት ወጥታ ለመማር እንደበቃች ለመስማት ጓጓ።
ደስቴ ወደ ጀማል ተጋባበት። ከተወሰነ ደቂቃ በኋላ መጣች። ያቻት አለችኝ ሱቅ ውስጥ ያለችው ልጅ። አይኔን ማመን አልቻልኩም። ሌላ ሴት ሆናለች። ብድግ ብዬ ሰላም ልላት ስል በጭራሽ አላወቀችኝም ነበር። ኮስተር አለች። ማንነቴን ስነግራት ወይኔ ጉዴ ከሚል ጩኸት ጋር ተጠመጠመችብኝ። በእናቷ ብርቱ ትግል ሁሉ ነገር መቀየሩን፣ ሱቁም የነሱ መሆኑን አወራችልን። በጣም ነበር የተደሰትኩት። ከዛን ጊዜ በኋላ አንድ ሁለቴ ብቻዬን ሄጄ ሰላም ብያታለሁ። የመጀመሪያ ዓመት የኔም የጀሙም ውጤት ከጠበቅነው በላይ ነበር። በጣም ደስ ያለን። ሁለተኛው ዓመት ትምህርት ጀምረን ከሁለት ወር በኋላ አጎቴ መጥቶ ጠየቀኝና በዛ ያለ ገንዘብ ሰጥቶኝ ሄደ። ወዲያው ግቢ ራት አትብላ እኔ ነኝ የምጋብዝ አልኩትና ከጀማል ጋር ተያይዘን ወጣን። ጀማል ከግብዣው በፊት 6 ኪሎ ዩኒቨርሲቲ የሚያናግረው ሰው ነበርና ወደዛው እያቀናን ልንደርስ ትንሽ እንደቀረን ከሩቁ 6 ኪሎ ዩኒቨርሲቲ በር ላይ የአጎቴን መኪና ጠጊዛ እንደቆመች ተመለከትኩ። እንዴ ያቺ አጎቴ መኪና አይደለች እንዴ? አራው ራሷ ነች አልኩት። አርጓን ለማየት እየሞከርኩ ቀደም መጣ ያልከው ነው ወይስ ሌላ አጎት አለኝ ጀሙ። አራ ራሱ ነው ቀጥቶ የመጣው ጀሙ አልኩትና አስፋልቱን ወደ ግራ ተሻገረ። ያደረኩትን የሹራብ ጃኬት ኮፍያውን ጭንቅላቴ ላይ ደፍቼ ጥጉን ይዤ በተረጋጋ እርምጃ መኪናው ወዳለችበት አቅጣጫ ሽቅም ይሄድ ጀመርኩ። አጠገቧ ለደርስ በግምት ወደ 30 ሜትር አካባቢ ሲቀርኝ አጎቴ ከሩቁ በሚታይ የሳቅ ነጸብራቅ እየተፍነከነከ አንዴ ወደ ጎን አንዴ ወደ ፊት እየተመለከተ በወሬው መሃል እየሳቀ በሳቁ መሃል ሲያወራ ተመለከትኩት። አጎቴ ወደፊት ሲመለከት ሽምቅቅ አልኩ። ያየኝ መስሎኝ ወዲያው ወደ ጎን ሲዞር ተከትየው ጋቢና ውስጥ ከአጎቴ በስተቀኝ ወዳለችው ሴት ተመለከትኩ። ደነገጥኩ። ያየዋት ሴት ልቤን ሰልባ እግሮችን ከመራመድ አይኖችን ከመርገብገብ ገታቻቸው። የሺ እንዴት አምሮባታል! በጌታ እንዴት ውብ ሆናለች! ግን ራሷ ነች? አው ራሷ ነች። ቀጥ ብዬ ቆምኩ። ምን ማድረግ ወዴት መሄድ እንዳለብኝ ግራ ገባኝ። ምን ላድርግ ብዬ ራሴን ጠይቄው ገና ምላሽ ሳይሰጠኝ መኪናዋ ተነስታ በአጠገቤ ቁልቁል ስትምዘገዘግ የሺ ድንገት ወደ እኔ አቅጣጫ ዞር እንደማለት ብላ ጸጉሯን ከደረቷ ላይ ወደ ጀርቧ ብትን ስታደርገው ሁለመናዬ ብትንትን አለብኝ። ጀማል እንደ ስልክ እንጨት መንገድ ዳር ቀጥ ብሎ ወደ ቆምኩበት መጣና መቴ ሌላ ሰው ነው እንዴ መኪናዋን ያዛት ነው ወይስ ሳይ ቀርቶ ነው ዝም ብሎ ሄደው ሲለኝ መልስ አልሰጠው መኪናዋ ወደ ሄደችበት አቅጣጫ አይኖችን እንደተከልኩ በረዥሙ ተነፈስኩ። አለ ምን ሆናል አለኝ ጀሙ። ምንም አልሆንኩም ስለው እኔ እንደዚህ አይነት ነገር አልወድም። እሺ ምቴ ዴ ሁለመና ተቀይሮ የሆንከውን ነገር እንዳለ እንዴ ፊት እየነገረኝ እንዴት ምንም አልሆንኩም ትለኛለህ? እንዲህ ስትለኝ ምንም እንዳልሆንኩ ሳይሆን ማሰበው ስለ እኔ አይገባም አልነግርህም እንዳልከኝ ነው የሚሰማኝ አለኝ በስጨት ብሎ። አይ ጉዳይን ጨርስና ቁጭ ብለን እነግርሃለሁ ብዬ ነው። አሁን እንሂድ አልኩት። የሚያገኘውን ሰው አግኝቶ ጉዳዩን ከጨረሰ በኋላ እዛው አካባቢ ወዳለ አንድ ሆቴል ገባን። ደንገዝግዝ አለ እንጂ ገና አልመሸም፣ ቤቱ ግን ሞቅ ብሏል። ሰው በጊዜ ነው መጠጡን የሚጀምረው አለ ጀሙ ዙሪያ ገባውን እየተመለከተ። ምግብ አዘን እስኪደርስ እኔ ቢራ አዘዝኩ። ጀሙ ለስላሳ አዞ አንዴ ጎንጨት እንዳለ ስለ የሽና ስለ እኔ ያኔ ለስድስተኛ ክፍል አጥቢያ ክረምት አጎቴ ጋ ሄጄ ከተፈጠረችው የመጀመሪያው አጋጣሚ ጀምሬ ቅድም መኪና ውስጥ የሽና አጎቴን እስካዩዋቸው ድረስ ያለውን ታሪክ ምንም ነገር ሳላስቀር ሳልቀንስ ሳልጨምር ነገርኩት። ውስጥ ያለውን ለብዙ ዓመት ያልጠፋውን የፍቅር እሳትም ሳልደብቅ ተነፈስኩለት። ጀማል ከታሪኩ መባቻ ጀምሮ አውርቼ እስክጨርስ ለስላሳውን እንኳን ደግሞ ሳይጎነጭ ሁለመናው እንቅስቃሴ አቁሞ በተመስጦ ሲያደምጠኝ ቆየና እንደ ጨረስኩ ሁለታችንም እኩል በረዥሙ ተነፈስን። እኔ ሳውራ ደክሞኝ ነው። አንተ ምን ሆነ ነው ከእኔ እኩል የምተነፍሰው? አልኩት ፈገግ ብዬ። አይ ምቴ የሚደክመው ማውራት ብቻ መሰለ እንዴ? ማሰብ ራሱ ትልቅ ጉልበት እንደሚፈልግ አታቅም? ለአንተ የኖርከው ታሪክ ቢሆንም ለእኔ አዲስ ነው። ብዙ ነገር እያሰብኩ ነው ያደመጥኩ። እና ምን ተሰማ ስለው የቱ ጋር
አለኝ። የቱ ጋር ማለት ምንድን ነው? አልኩት መልሽ። የቱ ጋር አልኩ? ያው ታሪኩን ሳደምጥ ታሪኩ መጀመሪያ ላይ ታሪኩ መሀል ላይ አሁን ላይ ያለኝ ስሜት የተለያየ ነው እና የቱ ጋር ምን እንደተሰማኝ ልንገርህ ነው። የመጀመሪያውና የመሀሉን ተው እስቲ፣ አሁን የተሰማን ስሜት ንገረኝ። ምቴ፣ እውነት ለመናገር አሁን ላይ የተሰማኝ ስሜት ፍርሃት ነው። የምን ፍርሃት? አልኩት ደንግጬ። ፍርሃቴን ለአንተ ለመንገር ራሱ ፈራሁ ብሎኝ የመስማት ጉጉቴን የጉጉት ጣራ ላይ ሰቀለው። ጀሙ፣ ቀደም ምን ሆንክ ብለህ ስጠይቀኝ ምንም አልሆንኩም ስልህ ተናደ ነበር አይደል? ስለዚህ በዛ ስሜት እኔንም አስበኝና ከመናደዴ በፊት ፍርሃት ምን እንደሆነ ንገረኝ። ምን መሰለህ ምቴ፣ አጎት ከልጅቷ ጋር ያለው ግንኙነት ምን አይነት ግንኙነት ሊሆን ይችላል ብዬ ሳስበው የመጣልኝ አንድ ነገር ብቻ ነው፣ እሱን ያስፈራኝ። ይቅርታ ግን አጎት ምናልባት ከሚስቱ ውጭ ያስቀመጣት ብሎ ሀሳቡን ሳይጨርሰው መላ አካላቴ ነዘረኝ። አጨርሶ ጀሙ፣ አጎቴ በጭራሽ እንደዛ አያደርግም እንዴ! የሽን ወደ ቤቱ ሲያመጣት እኮ 18 ዓመት ያልሞላ ልጅ ነበረች። አዎ ያኔ ወደ ቤት ሲያመጣት ልጅ ልትሆን ትችላለች፣ አሁን ግን ቅድም እንዳያት ብሎ ሊያሳምነኝ ሲሞክር ኦህ እባክህ ጀሙ፣ ምንም አትበለኝ። ቶ እንደውም ቶ በቃ እሺ፣ ተዋለሁ ሲግን ያው ነገር ግን እኔ ስናገረው ከበደ እንጂ አንተም ውስጥ ይሄ ስሜት መፈጠሩ እርግጠኛ ነኝ አለኝ ፈገግ ብሎ። ፈገግታው ውስጥ እርግጠኝነቱን የሚያሳብቅ ስሜት አየው። ማለት ምን ለማለት ፈልገ ነው አልኩት፣ ምን እንደተሰማኝ ለማስታወስ እየሞከርኩ። እሺ ምቴ፣ ቅድም ስታያቸው ለምን ደነገጥክ? እኔ እንጃ፣ ምናልባት ከትክክለኛው አባቷ ጋር ተገናኝታለች ብዬ አስቤ ስለነበር ከአጎቴ ጋር እስካሁን ይገናኛሉ ብዬ ስላላሰብኩና እሷንም ከረዥም ጊዜ በኋላ ስላየዋት ይሆናል የደነገጥኩት። እንግዲህ እንዴ፣ እንደዛም ከሆነ አጎት እኮ ባለውለታዋ ነው። እንደውም ባታገኘው ነበር የሚያስደነግጠው። አቷሽ ምትይ፣ መገናኘታቸው ወይም እሷን ማየት ብቻ ነው ያስደነገጠ፣ ሌላ ምንም አልተሰማም። እሱማ ሁኔታቸው ሲሳሳቁ፣ ማለት የአጎቴ አሳሳቁ ምን ብሎ ሲጠይቀኝ ምን ልበለው፣ ሁለታችንም እኩል ሳቅን። ለማንኛውም ሁኔታ ለእሷ ኃይለኛ የፍቅር ስሜት እንዳለ እንድረዳ ነው ያደረገኝ ምትይ። ታዲያ ከተረዳከኝ እርዳኝ። ምን ልርዳ ምትይ? አግኝቻት ሁሉንም ነገር ከራሷ መረዳት እንድችል ምን ማድረግ ይችላሉ? እሱ ቀላል ነው። እንዴት ነው ቀላል? ከግቢ እንዳናስጠራት የአባቷን ስም እንኳ አላውቀውም። አቶ ቃ 6 ኪሎ ግቢ እየተማረች አይደል እንዴ? ካፌ መጠቀሙ አይቀርም ወይ ቁርስ ወይ ምሳ ወይ ደግሞ ራስ ሰዓት ላይ ለመመገብ ሲሰለፉ ሄደን ከሰልፉ መሀል መፈለግ ነው ምን ሲለኝ ተነስቼ ያቀፍኩትና በጣም አሪፍ ሀሳብ ነው ግን እንዴት የሀሳብ አልመጣልኝም ጀሙ ብዬ መልሼ ጠየቅኩት። ያፈቀረ መች ሀሳብ ይመጣለታል ብለህ ነው አለኝ። እሱ አንድ ለስላሳ ይዞ እኔ አንድ ሁለት እያልኩ ወደ ስካሩ ተቃረብኩ። ሰከርኩ መሰለኝ። ከዛ በኋላ ያለው ነገር ትዝ አይለኝም። ጠዋት ላይ ስነቃ ራሴን ዶርም ውስጥ አገኘሁት። እንደተነሳው አንተ ሰካራ ተነሳ እንዴ ብሎ ዝም ብሎ ሲስቅ ምንድን ነው የሚያስቅ አልኩት። አሁን መሳቄን የገረመ ገና ለሳምንት ያልከውን እያስታወስኩ ስቃለሁ። በእናት ምን አልኩኝ? ማታ ምንም ነገር እኮ አላስታውስም። ምን አልኩኝ? በእናት ምን አወራው አልኩ ከመኝታዬ እየተነሳሁ። አወራው ትላለህ? ሌሊቱን ሙሉ ነው እኮ ስትለፈልፍ ያደርገው። በቃ ከዚህ በላይ አጠጣ ስል በቃ እቺ የመጨረሻ ነች እያልገኝ ስንት ቢራ ጠጣ መሰለ። መኮላተፍ ስትጀምር እየሰከርክ መሆኑ ስለገባኝ አስተናጋጇን ካሁን በኋላ ካዘዘሽ የለም አልቋል በይው፣ ተማሪዎች ስለሆንን የግቢ በር ይዘጋብናል አልኳት። የለም ብላ ገላገለች። ከዛ ወጣን አለና ሳቅ ሳቅ እያለው ማታ በስካር ውስጥ ሆኜ ያወራሁትን ይተርክልኝ ጀመር። ግቢ እስክንገባ የቴዲ አፍሮን ጉድ ሰራችኝ የሚለውን ዘፈን ስትዘፍን ነበር።
ልክ ግቢ ውስጥ እንደገባን መስፈኑን አቆምከና እንዴ አልከኝ። ስማ ጀሙ ስማኝ፣ እንደውም እቺ ልጅ እከሳታለሁ ነገውን ነው የክስ ፈልም ከፍተው አልክ። ማንን ስለ የሺ ነው ሌላ ማን አለ ወንጀለኛ ከሰውጭ አልከኝ። ምን ብለ ነው የሺንም ተከሳት አልኩ። ደፈረችኝ ብዬ ነው ደፍራኝ የለ ብዙ ነገር ነው እኮ የደፈረችው ነው አልከኝ። አንደኛ ልጅነት እኔ ደፈረችው እንዴት በለኝ አልክ። አንሶላ መጋፈፍ ምን እንደሆነ በማላውቅበት የልጅነት ህይወቴ የልጅነት ጣባይን ቀይራ አይምሮዬ መሸከም የማይችለው ቁልል ሸክም አሸክመኝ እሷን እያሰብኩ ልጅነቴን እንዳላጣጥሙ አደረገችኝ። ሁለተኛ ደግሞ ቀልቤን የደፈረችው እንዴት በለኝ። እቃ ያስቀመጥኩበት የሚጠፋኝ እስክሪብቶ ጆሮ ላይ አድርጌ ጠፋ ብዬ የምፈልግ በአንድ እግር ካልሲ በአንዱ ደግሞ ያለ ካልሲ ጫማ ማደርግ ልብስ ስቀይር ከግልገል ሱሬ ወይም ከፓንቴ በፊት ሱሬ ደምለብስ እቃ ፈልጌ ቁምሳጥኑ ከከፈትኩ በኋላ ምን ፈልጌ እንደከፈትኩ የሚጠፋኝ ቀልበ ቢስ አድርጋኝ ያረፈችው ታዲያች መከሰስ ያንሳታል ጀሙ አልከኝ። አረ አንሳትም እያልኩ ስቃለሁ እኔ። ከዛ ጨረስክ ስል ሶስተኛ ትልና ተቀጥላል። ሶስተኛ ጆሮ ወይም ጭንቅላቴን የደፈረችው አልከኝ። ሳታወራኝ አጠገቤ ሳትሆን ድምጿን የምሰማው ሳትጠራኝ አቤት የምለው ታዲያ ከሁለቱ አንድ ወይም ሁለቱ ቢደፈሩ አይደለም እንዴ ብለህ እኮ ነው ያልከኝ። ስንት ጊዜ ሳትጠራኝ ቤት እያለሁ ከቤት ሩጬ እንደወጣው እኔና እማዬ እንዲሁም ፈጣሪ ብቻ ነን የምናውቀው አልከኝ። አራተኛ ልቤን የደፈረችው አልከኝ። ደግሞ አፍቅሮ የማያውቅ ልቤን በፍቅር ደፍራ ወይ እኔ ያልሆነች ወይ ሌላ ማፍቀር ያልሻ ያልኩ አልከኝ። ታዲያ ከኔ ጋር አጠገቤ ሳትሆን በፍቅር ገመድ ከሩቁ አስራ እሷ እንደፈለገች ስትሆን ከማየት በላይ ወንጀል የት አለ? እቺ መከሰስ የለባትም ወይ? መከሰስ የለባትም የሚል ካለ ስለፈታ አያውቅም ማለት ነው። ምንም እኮ አልቀራትም አልከኝ። ከዛ ደግሞ ስቀጥል አምስተኛ ራሱ ድፍረቴን የደፈረችው አልከኝ። ድፍረቴንም እኮ ደፍሯልች አልክ። ድፍረቴን እንዴት እንደደፈረችው ታውቃለህ? በጭራሽ አታውቅም፣ ግን ደፍሯለች። ያን ቀን የአጎቴ ሚስት ወስዳ ከእሷ ጋር ያስተኛችን ቀን ሁሉን ነገር እሷው ጀምራ እሷው ስለጨረሰችው የእኔ ተሳትፎ ማየትና ማዳመጥ ብቻ ነበር አልከኝ። ከዛ በኋላ አስራ አንድ ያክፍሎኝ ሁሌ ስለ የሺ ማወራለት አንድ ጓደኛ ወሬ ሰለቸው መሰለኝ የሺን እንድረሳት ብሎ የሆነች ቀሽት አጣብስኝ። አንድ ቀን ብቻችንን የመገናኘት እድል ቢገጥመን ልክ እንደ የሺ ሁሉን ነገር እሷው ጀምራ እሷው እንድትጨርሰው ብጠብቃት ወይ ፍንክች አልከኝ። ሳያት ታየኛለች፣ ስዞር ትዞራለች፣ ስቆም ትቆማለች። ሽንት ቤት ደርሼ ልምጣ ብያት ስወጣ እስክመለስ ጠብቃ እሷም ሽንት ቤት ደርሳ ትመለሳለች። ማን ደፍሮ ይጀምር? ጫፏን ሳልነካ እሷም ጫፌን ሳትነካ እኔም እንደተቁለጨለሽ እሷም እንደተስለመለመች ተለያየን። ከዛን ቀን በኋላ ገና ከሩቁ ስታይ መንገድ ትቀይራለች አልከኝ። ታዲያ የሺ ወንድነት ድፍረቴን ያልደፈረችውም ትላለ? በደብ አርጋ ነው የደፈረችው አልክ። አይ ምቴ አደከምክኝ እኮ። መጨረሻ ገብተን ከተኛም በኋላ ትንሽ ዝም ብለ ቆየ። በቃ እንቅልፍ ወስዶታል ብዬ ሳስብ ድንገት ቀና ያልክና ጀሙ ብለ ተጣራ ወይ ምቴ ስል ልጅቷ ግን ከሩቅ ስታይኝ መንገድ የምትቀይረው ለምንድን ነው ስትለኝ የሳኩትን ሳቅ አጠይቀኝ አለኝ። እኔ ስስቅ እንደ አዲስ አብሮኝ ይስቃል። በንጋታው የሺን ለማግኘት ምሳ ሰዓት ላይ ወደ 6 ኪሎ ዩኒቨርሲቲ ሄድን። ግቢ ገብተን ወደ ሴቶቹ መመገቢያ አዳራሽ እየሄድን ከየት መጣ ሳይባል የዶርማችን ልጅ ዮናስ ድንገት ከፊታችን ገጭ አለና አረ መገጣጠም እናንተ እርግጠኛ ነኝ ወይ ያጠመዳችሁት አለች ወይ ደግሞ ለጠመዳ ነው የመጣችሁት። ከዚህ ውጭ እንደማይሆን እርግጠኛ ነበርኩ። በቃ ዮናስ ቀኑን ሙሉ የሚያደምጠው ሰው አግኝቶ ቢያወራ ወሬው ከሴት አይወጣም። ይኸው ከዓመት በላይ አንድ ዶርም ውስጥ አብረን ኖረናል። በተለይ ከገና ማዕበል በኋላ ለአንድም ቀን ከሴት ውጭ ሲያወራ ሰምቼው አላውቅም። ሁሌም ዶርም ውስጥ የእሱና የጀሙ ክርክር ያዝናናኛል። ጀሙ ደግሞ ሴት የሌለበት ሰፈርም የለም ወንድ ብቻ የሚማርበት ትምህርት ቤትም ይኑር ቢባል እንኳ እሺ ብሎ የሚማር የሚያስተምር ማስተማር አይኖርም። ሴት ግን የህይወት ቅመም ነች። ሴት ባትኖር ወንድ ራሱ ለምን እንደሚኖር ግራ የሚገባው ነው የሚመስለኝ። እኔም ዮናስን ተከትዬ እስቃለሁ፣ ጀሙ ይበሳጫል። 6 ኪሎ ሴቶች ካፌ አካባቢ
እንዳየን ሴት ፍለጋ እንደመጣን እርግጠኛ ሆኖ ሲናገር አንተ እንቅስቃሴ ሁሉ ሴት ተመዳ ሆነና ሁሉም እንዳንተ ይመስላል አይደል? ባክሶ ፈልገን ይመጣ ነው አለው ጀሙ። የምን ሰው ከአገር ቤት በሱ ይዞላችሁ መጥቶ ነው እንዴ? ያው ከሴት ቀጥሎ የሚያሳስበው ጉዳይ በሱ ማለቅ መሆኑን እናውቃለን ሲለን ሁለታችንም ተያይተን ሳቃችንን ለቀቅነው። እየሳቀ ተከተለን። አቅጣጫችን ወደ ሴቶቹ ሰልፍ መሆኑ ሲገባው እሱም በተራው ሳቁን ለቀቀው። አረ ሼም ነው ምሳቸውን እንኳን በልተው ይጡላችሁ እንዴ? ኑ እስከዛ እዚች ጋር ቁጭ እንበል። ይሄድ ቁጭ በል አንተ አለው ጀሙ። የምሬን እኮ ነው፣ ሴት ልጅ በባዶ ሆዷ እንኳን የሚያወራት የሚጠቅሳት ወንድ ራሱ የሰደባት ነው የሚመስላት። ድንጋይ አንስተውላ አይኑን ልትሉ ትችላለች። ምን ነው አጋጥሟል እንዴ አለው ጀሙ። ባጋጥመኝም አለ አይደል፣ ብዙ ሴት ከመቅረብ የተነሳ ባህሪያቸውን አውቃለሁ። ያለበለዚያ ንግግር መጀመር ያለብህ ምሳ ልጋብዝሽ በሚል ከሰዓቱ ጋር በሚሄድ ምርጥ ቃል መሆን አለበት። አባቴ በጀት ሳይኖር ልጋብዝሽ የሚለው ቃል በማይሞከርበት ሰዓት፣ እሷ ደግሞ በራባት ሰዓት ታምሪያለሽ፣ ገለመሌ ብዬ አሽኮረመማታለሁ ብለ አፍን ብትከፍት የራቦን ፊቷን የበለጠ ጨምድዳው አባጨጓሪ ነው የምትወድብህ። እኔ ስስቅ ጀሙም ሳይወድ በግዱ ፈገግ አለና፣ ዮኒ ለማንኛውም የአገሩ ልጅ ነች፣ ቤተሰቦቿ ልከውት ነው። ልጅቷን በመልክ ያውቃታል። የአባቷን ስም ስለማያውቀው ሰልፉ ላይ ካገኘናት እናያት ብሎ ነው የመጣ ነው ሲለው፣ ወደ እኔ ዞሮ ነው እንዴ ምትይ? እውነት ነው የሚለኝ አለኝ። ከአንገት በላይ በአዎንታ በማወዛወዝ ጭንቅላቴን እውነት መሆኑን አረጋገጥኩለት። ገና ከሴቶቹ ሰልፍ በቅርብ ርቀት ክብ ሰርተን ቆም እንዳልን እኔ የሺን መፈለግ ጀመርኩ። ጀማል ለሴቶቹ ጀርባውን ሰጥቶ ነው የቆመው። ዮናስ ግን ከኔ በላይ ሴቶቹ ላይ አፈጡ። ወይኔ ያበደች ቺክ ያቺና ይህልኝ ጀሙ፣ ዋዋው ቺክ ነች ከልቧ ከምር ሲለው፣ እኔ ለውስጣዊ ህይወት እንጂ ለውጫዊ ያን ያህል ቦታ ስለሌለኝ ያበደች አልክ፣ ጨርቋን የጣለች አልክ፣ አላየለም አትፋ አለው ጀሙ። ቀረብ ቺክ ነች ከምር ከልቧ ቤዝዬ ትሙት፣ ሞተሯ አልወረደ፣ ስፖንዶዋ ጭነት አልበዛበት፣ ምን ዋጋ አለው? በጀት የለማ። ኧረ በቢዚ አብራት ያለችው ደግሞ ምን ትመስላለች? እቺ ነው አለማየት። እንኳን በህልም በቀን ብትመጣ ራሱ መባነንም የማይቀር ነው። ኧረ ጋቢና፣ በእርግጠኝነት ይሄ ጋቢናዋ ግጭት ደርሶበት ተቀጥቅጦ ነው የተገጠመላት፣ ወይ ደግሞ ቦክሰኛ ነበረች። ሳልፈልግ ሳቄ ያመለጠኝ። ጀማል እንደውም እቺ ነው ማየት የምፈልገው አለና ዞሮ ተመልክቷት፣ ደስ የምትል እንደውም የደም ገንቦ እቺ ናት። እንገር ገንቦ ገንቦ፣ እስቲ አሁን ምኑ ደስ ይላል አለ ዮናስ። ገንቦ ነገር ነው አቦ፣ ለአንተ በቃ አፍንጫዋ ካልተገተረ፣ ቂጧ በቻይና ሱሪ ካልተወጠረ፣ ፊቷ በዱባይ ኮስሞቲክስ ካልተሽቀረቀረ ቆንጆ አይደለችም አይደል? አለ ጀሙ የምሩን በሽቆ። ዮናስ ጋር መለፍለፍ እንጂ መናደድ የሚባል ነገር የለም። ኧረ ያቺን ደግሞ ይልኝ በቢዚ ይቡት። እኔ አዘንኩለት። እች ልጅ ያለችበት ክፍል ውስጥ ገብቶ ለሚያስተምር ወንድ አስተማሪ፣ በተለይ ፊት ለፊት የምትቀመጥ ከሆነ ቤዛዬ ትሙት፣ እንኳን ሀሳቡ ስም ሁላ ነው የሚጠፋበት። ወይ ጣጣ! ኧረ ዮኒ በእናትህ ዝም በል። ልጅቷን ይፈልግበት ሀሳቡን አትስረቀው ደ አሉ ጀሙ። እንደዛ ካልክማ በቃ እንዳንተ ይዞር ይልቁም እያየው አያስችለኝ ምችስ ብሎ ዮኒም እንደ ጀሙ ለተሰለፉ ሴቶች ጀርባውን ሰጥቶ ከቆመ በኋላ እየሰረቀ ወደ ሴቶቹ ሲመለከት አይቼው ስስቅ፣ አያት እንዴ አለኝ ጀሙ። ሁሉም ገብተው እስኪያልቁ ፈለግኳት፣ የሺ ግን አልነበረችም። ዶርም እንደገባን ጀሙ ጋደም ወዳልኩበት መጣና ዮናስ እንዳይሰማው ወደ ጆሮ ጠጋ ብሎ፣ ይሄ ልጅ ሀሳቤን ሰርቆት በደንብ አልፈለግካት ይሆናል አለኝ። ነገ ድጋሚ ሄደን እንፈልጋታለን አለኝ። እሺ አልኩት ፈገግ እያልኩ። በንጋታው ሄደን ፈለግናት፣ የሺ ግን የለችም። ግራ ገባኝ። ጀሙም ግራ ገብቶት እንዲያለኝ፣
ምት ያን ቀን አጎትን ስታገኘው ከግቢ መውጣቷን እርግጠኛ ነህ ግን ከላይ መጣ እንደው? እርግጠኛማ አይደለም መኪና ውስጥ እኮ ነው ያየዋት። እንደማፈቅራትና ላገኛት በጣም እንደምፈልግ ስለተረዳ ተጨነቀ። ትንሽ አሰበና ይኸውልህ ምቴ ምንም ተስፋ የሚያስቆርጥ ነገር የለም። አጎት ሌላ ጊዜ አንተ ጋር መምጣቱ አይቀር። ከትናንት ወዲያው አጋጣሚ መረጥ እንደሚቻለው አንተ ጋር መጥቶ እሷን ሳያገኛት አይሄድም። መቼስ ስለዚህ የመጣ ቀን እሱን ተከትለን ያለችበትን ቦታ ማወቅ እንችላለን ማለት ነው ሲለኝ፣ አመሰግናለሁ ጀሙ ምርጥ ሐሳብ ነው ብዬ መለስኩለት። በቃ ያለው አማራጭ አጎት የሚመጣበትን ቀን በተስፋ መጠባበቅ ነው አልኩት። በዛ ሰሞን የውስጤን መመሰቃቀል ተከትሎ ከተጫነብኝ የድብርት ስሜት መላቀቅ ተስኖኝ ሁሉ ነገር አስጠልቶኝ ነበር። ቀኑ እሁድ ነው። አረፋ ፍጄ ወደ 5 ሰዓት ነበር ካልጋ የተነሳሁት። ገራገር ጋ የሚሄድ ሐሳብ ድንገት መጣልኝ። እንደደረስኩ ሱቅ ውስጥ ያለችው እህቷ ጸጉር ቤት ሄዳለች ስላለችኝ፣ እሺ እዛ አካባቢ አንድ ካፍቴሪያ አለ፣ በቃ እዛ ካፍቴሪያ ውስጥ ነኝ፣ እሺ ስትመጣ ነገሪያት አልኳትና ሄድኩ። ብዙም ሳትቆይ ወዲያው መጣች። ምንድነው ፊት የሆነ የደባበረ ነገር ትመስላለህ አለችኝ። ገና ስታይኝ ምን ምክንያት እንደደበረኝ ስነግራት፣ ወይኔ በማየሙት እስከዛሬ ያችን ልጅ ሳታገኛት ታፈቅራታለህ ማለት ነው? እንግዲህ ምን ነው ብረሳት ደስ ይልሽ ነበር እንዴ? አዋ ለምን? በቃ ትምህርትን አረፈ እንድትማር ብዬ ነው። ታዲያ መቼ አርፌ ተማርኩ? ይኸው አንቺ ጋር እየመጣሁ አይደል እንዴ? እኔና እሷ ምን እንዳደረገን፣ እኔ እኮ እህት ነኝ። ልታገኘኝ ስትፈልግ ወይ ስፈልግ ታገኘኛለህ፣ ስንለያይ ተለያየን ነው። እንደሷ በሐሳብ ቶሎ ቶሎ እየመጣሁ ትምህርትን አላስተጓጉልብም። እርግጠኛ ነሽ? ምኑን? ቶሎ ቶሎ እንደማላስብሽ። ረዥም ሳቅ ሳቀችና፣ አዋ በምን ምክንያት ቶሎ ቶሎ ታስበኛለህ? እኔ ስለ ወንድሜ ማሰብ ባለብኝ ሰዓት አስባለሁ እንጂ ምክንያት ከሌለኝ በስተቀር በተለየ ሁኔታ ስለ እሱ ዝም ብዬ አላስብም። ቶሎ ቶሎ የምታስቢ ማን ነው ታዲያ? ማለት ቶሎ ቶሎ የምታስቢ ሰው የለም? አዎ የለም። ምን ነው ሳክ? ፍቅረኛ እንደሌለሽ ስላወጣጣሁሽ ነው። ሂዶ ወደዛ እባክህ ተንክስስ። ቆይ አሁን የማወቅ ምን ይጠቅማል? አለችኝ እየሳቀች። ያው ለክፉም ለደጉም ለምቹም ለመጋኙም ብዬ ነው አልኩኝ ማብራት እየሳኩ። ዛሬ ባይኖረኝ ነገ ሊኖረኝ ይችላል። ያንተን መጋኛና ምች ማን ይጠብቃል? ምን ነው ላስብበት ያልሻቸው ብዙ አሉ እንዴ? ብዙ ስትል ማለት ይሄን መልክ ይዘሽ ወደድኩሽ አበርኩልሽ የሚል መብዛት አይቀርም ብዬ ነው። ተው እባክህ አለችና እንደምን ጭዋ ፍልቅልቅ የሚል ሳቋን አሁንም ጋበዘችኝ። አንተ አለችና ውስጥ ድረስ እየተመለከተችኝ፣ ለማንኛውም እኔ በዚህ ሰዓት ትምህርቴ ላይ ብቻ ነው ማተኮር የምፈልገው። እኔም ስቀልድ ነው፣ ግን እኮ አንቺ ነሽ ዛሬ ባይኖረኝ ነገ ሊኖረኝ ይችላል ያልሽው። ወይኔ ጉድ! ቆይ ቅድም ስንገናኝ ዛሬ ለቃለ መጠይቅ ነው የፈለግኩሽ ለምን አላልከኝም? ለማንኛውም ትምህርቴን እስከጨርስ ምንም ነገር ውስጥ መግባት አልፈልግም፣ ግን ደግሞ ፍቅርን ሸሽቶ ማምለስ ስለማይቻል ነገ ምን እንደሚፈጠር አላውቅም። እኔ እስኪ እሺ ፍቅር ቤት በኩል ሸሽቼ ላምልጥ፣ እስቲ ከቻልሽ መላውን ንገሪ። የምን መላ? ይዤ ልሩጥ እንዴ? ከገራገር ጋር የባጤ ቁጡን ስናወራ የለቀቀኝ ድብርትና ጭንቀት ልክ እንደተለየዋ ተመልሶ ተቆጣጠረኝ። ግቢ እንደደረስኩ ዶርም ገብቼ ተጋደምኩ። እንቅልፍ የለም። ጀሙ ከቆይታ በኋላ ወደ ዶርም መጣ። ሰውየው ዛሬ ጠፍተ ነው? የዘይኑ መኪና እኮ እኔ ጋ ነበረች። እስከ ማታ ፈታ በልባት ብሎ ቁልፍ እንደሰጠኝ ይዤ ወጣ እንላለን ብዬ ስመጣ የለም። ጀሙና ዘይኑ አንድ ክፍል ናቸው። ዘይኑ የአዲስ አበባ ልጅ ሲሆን ግቢ አይኖርም። ቤተሰቦቹ በገዙለት የቤት መኪና እየተመላለሰ ነው የሚማረው። ክፍል ውስጥ ጀማልን ነው በጣም የሚቀርበው። ጀማል መንጃ ፈቃድ ስላለው አንዳንዴ መኪናዋን እየተቀበለው እሱ ጋር ትውላለች። ጀሙ ከእንቅልፌ ስነሳኩ ስላልነበርክ ነው ሳልነግር ሄድኩት። ድብርብር ሲለኝ ገራገር ጋር ሄጄ ዋልኩ እኮ አልኩት። አረ እባክህ በጣም ደስ ይላል። ያቺ ቀጮ ደህና ነች? በእናት ደህና ነች። ታዲያ እንዴት ነበር ውሎ? አሪፍ ነበር አልኩትና ተነስቼ ፊቴን ታጠብኩ።
ስመለስ ከገራገር ጋር ያወራነው ሁሉ አንድ ባንድ ነገርኩት። ዝም ብሎ ሲያደምጠኝ ቆይቶ ወሬን ሲጨርስም በዝምታው በመቀጠሉ ግራ ገብቶኝ ምን እያሰብክ ነው አልኩት። አይ ምቴ እንደኔ ስሜት ከሆነ ስለማውረድ እርግጠኛ ሳትሆን ልቧን መስቀል ተገቢ ነው ብዬ አላምንም። አልገባኝም ጀሙ። ምን መሰለ ብቴ፣ እኛ ወንዶች ስንባል ወሬ ጣፈጠልን ብለን እንለፈልፍና የምናወራውን ለመኖር የፈለግን የመሰላቸው ሴቶች መጀመሪያ ባላሰቡት ሌላ ሀሳቡ ሲገቡ መውጫው ይጠፋናል። እንዴ ጀሙ፣ ምን ለማለፍ ፈለገ ነው? ምን እንዴት አለው? መጀመሪያ ቀን ሄደን ያገኘና ቀን የነገርከኝ የእናቴ አባቴ ልጅ እህቴ መስላ ነው የምትታየኝ፣ የእሷም ስሜት እንደዛ ነው፣ እኔም እህቴ አድርጌያት መቀጠል ነው የምፈልገው ብለህ ነበር። አዎ ጀሙ፣ አሁንም እኮ እንደዛው ነው። ታዲያ እንደዛም አይደለም። ዛሬ ከገራገር ጋር ያወራኸው ወሬ የፍቅር ሽታ ያለው ከባድ ወሬ ነው። አንተ መጫወትህንና እሷ በአንተ ጨዋታ መሳቋን ብቻ ሊሆን ይችላል ያየኸው። አሁን ለእኔ ምን እንዳወራችሁ ከነገርከኝ በኋላ ትረሳ ይሆናል። እሷ ግን በእርግጠኝነት ከአንተ ጋር ከተለያየችው በኋላ ቤቷ እስክትደርስ ድረስ መንገድ ላይ ቤት ገብታ ብቻዋን ስትሆን፣ ከዛ ደግሞ ስትተኛ መልሳ መላልሳ ያወራችሁትን እያስታውሰች ደግማ ደጋግማ በሚያስቀው ትፈግ በሚያስገርመው ትገረም ይሆናል። ያ ደግሞ ልቦ ውስጥ የመፈለግ የመውደድ ስሜት ይፈጥራል። ይህን ስሜት ለመቀበል ዝግጁና አንተ ያረባክ ጀሞ እኮ በቃ አለ አይደል፣ ጨዋታ ነው እያወሩ ከመሳሳቅ የዘለለ ነገር የለውም። አንተ ልብ ውስጥ የሺ ስለተሰነቀረች ከሌላ ሴት ጋር የምታወራው ወሬ ከጨዋታ የዘለለ ስሜት ላይኖረው ይችላል። ግን ሌላው ልብ ውስጥ የሚፈጥረውን ስሜት በማሰብ ማጋ ምን ማውራት እንዳለብ ማሰቡ ጥሩ ይመስለኛል። ለማንኛውም የራሳ ደርሷል እንሂድ ሲለኝ፣ ተይም ባክ፣ ምን የመብላት ፍላጎት የለኝም አልኩት። ጥሎኝ ወጣ። ይህ ከሆነ ከአንድ ወር ከምናምን በኋላ በጉጉት ሲጠበቅ የነበረው አጎቴ መጣ። ለጀሙ ልነግረው ወዳለበት ቦታ ሮጥኩ። አጎቴ መጥቷል፣ ደጅ እየጠበቀኝ ነው ስለው፣ ምርጥ አጋጣሚ፣ ዛሬ የዜኑ መኪና እኔ ጋ ነች፣ ሂድ አግኘው፣ በቃ መጣው አለኝ። ወጣው። ከአጎቴ ጋር ተገናኝተን ትንሽ ካፌ ውስጥ ከተጫወትን በኋላ ልሂድ፣ በቃ ምትኩ በርትተ ተማርሽ፣ እየመጣው ጠይቃለሁ ብሎኝ ከካፍቴሪያው እንደወጣን መኪና ውስጥ ገባ። ቆም አልኩ። አስነስቶ ሽቅ ወደ 6 ኪሎ ሲሄድ ወዲያው ተፈናጥሬ ጀሞ ወደ ያዘው መኪና ውስጥ ገባው። ከጀርባ ተከተል ነው። ከ6 ኪሎ ግቢ መግቢያ በር እንደደረሰ ዝቅ ብሎ ልክ ባለፉ የተገናኙበት ቦታ ላይ ቆመ። ከፍ ብለን ከጀርባው ቆምን። 10 ደቂቃዎች አለፉ። የሺ ግን አልመጣችም። ልክ 14ኛው ደቂቃ ላይ በአቷና ዙሪያ ገባውን ሞንደልደል ካለች ሴት ወገቧን ደግሞ ቀጠንጠን ካለች ሴት ወስዶ የፈጠራት ይመስል ውበት ሞልቶ የፈሰሰባት ከወገቧ በታች ጉልበቷ ድረስ ለመድረስ ቁመት ባልታደለ ሚኒ ከወገብ በላይ እምብርቷን ለመከላከል በተሳነው ቶፕ ተከሽና ከ6 ኪሎ ግቢ ጸጉሯን እየነሰነሰች የምትመጣ ሴት ላይ አይኔ ተወረወረ። ጀሙ ያቻትና ራሷ ናት ያቻት እያልኩ አፊን እንደከፈትኩ ሳልገጥመው እሷ የአጎቴን መኪና ከፍታ ገብታ ጠረቀመችው። እኔና ጀሙ ተፋጠጥን። የአጎቴ መኪና ተነስታ ቁልቁል ስትበር እየበረርን ተከተልናት። ትንሽ ሄዳ ወደ ግራ ስትታጠፍ ታጠፍን። ትንሽ ሄዳ ወደ ቀኝ ስትኮረብ ተኮረብን። የቤተ መንግስቱን አጥር ወደ ጎን እያየች ታቹን ስትምዘገዘግ ተምዘገዘግን። እስጢፋኖስን ተሻግራ የቦሌ መንገድ በመያዝ ደንበልን ካለፈች በኋላ ከ5 ደቂቃ በላይ አልተጓዘችም። ወደ መስቀል ፍላወር በሚወስደው መንገድ ታጠፈችና ትንሽ ሄዳ ምናልባትም ከተማዋ ውስጥ አሉ ከሚባሉ ሆቴሎች አንዱ ለመባል ከታጨ አሊያም ከተባለ አንድ ሆቴል ስትቃረብ ቀዝቀዛለች። ቀዘቀዝን። ከበሩ ትይዩ እንደደረሰች እንደ መቆም ቃጣትና ፊቷን መልሳ እዛው ቀድሞ ከቆሙ መኪኖች መሃል ተሸጠች። እኛም ራቅ ብለን ከጀርባ ቆምን። ወዲያው የሺና አጎቴ ግራና ቀኝ ወረዱና ተያይዘው ወደ ሆቴሉ ገቡ። እኔና ጀሙ ተያየን። የኔ ፊት በጀሙ አእምሮ እንዴት እንደተነበበና እንደተተረጎመ ባላውቅም የጀሙ አስተያየት ግን ምን አሰብክ የሚል ጥያቄ ተጻፈበት ይመስላል። እንግባ ጀሙ አልኩት። መግባቱን እንግባ፣ መውጣታችን ፈጣሪ ነው የሚያውቀው አለኝ። እንዴት ማለት? ሆቴሉን አይተዋል ምቴ? የመጨረሻው ርካሽ የተባለውን ነገር እንኳ ብናዝ በእኔም በአንተም ኪስ ውስጥ ያለው ብር ሂሳቡን ለመክፈል በቂ አይመስለኝም። አረ እባክህ
ያን ያሉት ዲዮናል እንዴ? ገብቼ ባላውቅም ከሆቴሉ ጫይ ሁኔታና በሆቴሉ ዙሪያ ካሉ መኪኖች ያን ነው የተረዳሁት አለኝ። ዞር ብዬ ሆቴሉን ገረመምኩትና ምን ይሻላል ጀሙ አልኩት። የምሻለው ማስኪውጡ ከመኪናችን ሳንወርድ መጠበቅ ብቻ ነው፣ ሌላ ምን አማራጭ አለን? ሰፈሩን ቃኝት አደረኩና ዛሬኮ ብር ሰጥቶኛል፣ ለምን እዛች ፊት ለፊት ያለችው ትንሽ የግሮሰሪ ውስጥ ሻይ ቡና እያልን አንጠብቃቸው? ፈገግ አለና የአንተ ሻይ ቡና ምን እንደሆነ የታወቀ ነው፣ ለማንኛውም ውረድና እንሂድ አለኝና ተያይዘን ወደ ግሮሰሩ ያመራን። ገብተን አንድ ሰዓት አካባቢ እንደቆየን የጠጣው ቢራ ከሶስት አልፎ ነበር። ድፍረት ያዘለ ሞቅታ አናቴ ላይ ወጣ። አስቤ ድንገት ብድግ ስል ወዴት ነው ምትይ? ቁጭ በል እንጂ አለኝ ደንግጦ። ከዚህ በላይ መጠበቅ አልችልም፣ ሄጄ ያገኛታለሁ ጀሙ። አብደሃል እንዴ ምትይ? ልጅቷ እኮ ካጎተ ጋር ነው ያለችው። እና ብትሆንስ? አጎትን ልታስቀይሞ ፈልጋል እንዴ? ቅድም ግቢ መጥቶ አግኝቶ አሁን እዚህ ቢያየ አጋጣሚ ነው ብሎ የሚያስብ ይመስላል? እየተከታተልከው ከመሰለው ምን ሊሰማው እንደሚችል አስበው እስቲ። እሺ አላገኛትም፣ አይቻት ብቻ እወጣለሁ። መጣሁ በቃ ጀሙ፣ እዚህ ጠብቀኝ ብየው ሊርስል ቆይ ምትይ፣ አሁን ላታወራት ገብታ አይታት መውጣቱ ምንድን ነው ጥቅሙ? ጥቅም ይሁን ጉዳት ለጊዜው ማወቅ ባልችልም ባየዋት ቁጥር ግን ልቤ ውስጥ ለረዥም ጊዜ ተዳፍኖ የኖረው ፍቅሯ እንደ አዲስ ሲቀጣጠልና የሆነ ደስ የሚል ወላፍን ሁለመኔን ሲያግለው ይሰማኛል። ይቅርብ ምትይ፣ አሁን አትሂድ። ደግሞ እሷን አግኝታት አሁናዊ ስሜቷን እስክትረዳ ድረስ የሚሆነው ለመቀበል ዝግጁ ሆኖ መጠበቅ ነው እንጂ የሚሻለው የተዳፈነውን ለማንደድም ለማጥፋትም አሁን ጊዜው አይመስለኝም ሲለኝ ተመልሼ ቁጭ አልኩና፣ ጀሙዬ። ወይዬ ምትይ፣ አፍቀረ ታውቃለህ ግን? አላውቅም። አይ አፍቀረ ብታውቅ ኖሮ የፍቅር ፍም እንደ ከሰል ፍም ስትፈልግ አራግበ የምታነደው ሳትፈልግ ደግሞ ውሃ ቸልሰ የምታጠፈው ተራ እሳት አለመሆኑን ስለምታውቅ እንደዚህ አትለኝም ነበር ስለው፣ በድጋሚ ፈገግ አለና ሄሄ፣ ስለዚህ ካልተሳካለም ይሄ በውሃ አይጠፋም ያልከው የፍቅር ፍም አንድዶ አመድ እስኪያደርግ ልጠብቀው ነው ብሎ ሲጠይቀኝ፣ ፍቅር የሚያደርገኝን ከመፍቀድ ውጭ ምን አማራጭ አለኝ አልኩት። አንተ ብትፈቅድለትም እኔ ግን እንዲያነዳ አልፈቅድለትም። በብርድ ልብስ ይሁን በጆንያ አፍኛ ጠፋሉ እንጂ ስትነድ ቆሜ ላይ ነው እንዴ አለና ሳቁን ለቀቀው። አንተ ምን አለ ብሳቅ፣ ያልተነካ ግልግል ያውቃል አለች አስናቁ። ለማንኛውም ሄጃለሁ ብዬ በፍጥነት ካጠገቡ ተነስቼ ወደ ሆቴሉ ስገሰግስ፣ እባክህ ብትይ እሺ በለኝ አትሂድ፣ እዚሁን ጠብቃቸው እያለኝ ዝም ብዬው ስሄድ እንደማልመለስ ገባው መሰለኝ። እሺ ቢያንስ በቀላሉ እንዳይለዩ ኮፍያ ስላለው የኔን ጃኬት ልበስ ሲለኝ ተመለስኩና ከላይ የለበስኩትን ቀየርኩት። መሄዴን መራገም የጀመርኩት ገና ከዚህ በፊት አይቸው በማላውቀውና ውስብስብ በሆነው የሆቴሉ በር ድንብርብሬ ሲወጣ ነበር። ገፍቼው በቃ ገባው ስል ከጀርቤ ምን እንደሚደልቀኝ እንጃ እያድፋፋ ወስዶ ነበርኩበት ይመልሰኛል። ከበሩ ጋር መደባደብ እስኪያሰኘኝ ድረስ መላቅጤን አጠፋው። ከበሩ ግራና ቀኝ ከቆሙት ሁለት የሆቴሉ ሰራተኞች በአንደኛው እርዳታ በሩን እንዳለፍኩ ያለውበት ክፍል ውስጥ የሰው ዘር የለም፣ ጸጥ ረጭ ብሏል። ቀና ስል የራሴን ምስል ፊት ለፊት በተሰቀለው ግዙፍ ፍላት ቴሌቪዥን ውስጥ አየሁት። ቤት በኩልና ወዴት መሄድ እንዳለብኝ ግራ ገብቶኝ አንድ እርምጃ ሳልራመድ ደርቄ በቆምኩበት ድንገት በግራ በኩል ድምፅ ሰምቼ ስዞር ሄጄበት ባላውቅም በፊልምና በድራማዎች ላይ የማውቀው አሳንሰር ወይም ሊፍት ተከፈተ። አንድ ወንድና ሴት ተደጋግፈው ይሁን ተዛዝለው ብቻ ሁለትም አንድም መስሎ እየተሳሳቁ ከአሳንሰሩ ሲወጡ በደመ ነፍስ እየተራመድኩ ጥልቅ አልኩ። አሳንሰሩ ውስጥ ከተደረደሩት ቁጥሮች አንድን ልጫን ሁለትን ሁለትን ልጫን አራትን። እኔ እሺ የትኛው ፎቅ ውስጥ ይሆን ያሉት እያልኩ ሳስብ ስምንተኛው ፎቅ ላይ ተጠራ መሰለኝ። ስምንት ቁጥር ላይ ቀይ አብርቶ ሽቅብ ነጎደ። እጄን ደረቴ ላይ አጣምሬ ቀጥ ብዬ ቆምኩ። ስምንተኛ ፎቅ ላይ ደርሶ በሩ እንደተከፈተ ቆሞ ሲጠባበቁ የነበሩ ጥንዶች ወደ ውስጥ ገቡ፣ እኔ ወጣው። ወዲያው አንድ ቀጠን ያለ ሙሉ የመስተንግዶ ልብስ የለበሰ ረዥም ወጣት እጁን የኋሊት አጣምሮ ጠጋለኝና ምናልባት ቦታ ሳትሳሳት አልቀረህም ወንድም፣ እዚህ የሚስተናገዱት ጥንዶች ብቻ ናቸው። ምናልባት ለአንተ የሚሆን ቦታ ያለው ጂ ማይነስ ነው፣ ተመልሰ እሱን ተጫነው አለኝ ከላይ እስከታች መላልሶ እያየኝ። እሺ ይቅርታ
አልኩትና አሳንሰሩስ ገብቺ ጂ ማይነስን ተጫንኩት ከመድር በታች ወስዶጣለኝና ገና በሩ ተከፍቶ ሶጣ ሌላ ዓለም ውስጥ ይገባው መሰለኝ ከያቅጣጫው በተለያየ ቀለም የሚለቀቀው የብርሃን ጨረርና ምድርን የሚነዝረው ሙዚቃ ሁለመኔ እንድብልቅልቅ አረገው ወዲያው ድንገት ከበስተቀኝ በኩል አባከኝ ትራንስቲኬትን ተሰጠኝ የሚሉ ፍራም ድምጽ ሰምቼ ስዞር አንድ ጥቁር መላጣና ግስፈቱ ስካውን ያዩዋቸውን ሶስቱን የሆቴሉ ሰራተኞች ይዋጣ ያስመሰለው የሚያስፈራ ሰው አጠገቤ ቆሞ ቁልቁል እያየ ነው ሰውነቴ ላብ ሲያመነጭ ታወቀኝ የምን ትኬት አልኩት በለውሳስ ምን አልከኝ አለኝ ዝቅ ብሎ አይ ሰው ቀጥሮኝ ነበር እዚህ እያልኩ ስልኬን አውጥቼ ስነካካ እዚህ ግራውንድ ውስጥ እኮ ኔትወርክ አይሰራም ወደ አንደኛ ፎቅ ተመለስና ደውልለት አለኝ ወደ ጆሬ ተጠግቶ ወደ አንደኛ ፎቅ እንደወጣው የገባውበትን በር አየሁት ከሆቴሉ እንደወጣው ከእስር ቤት ያመለጥኩ ይመስል ወደ ጀርቤ እየተገላመጥኩ ነበር ጀሙ ጋር የደረስኩት ጀሙ ገና እንዳየኝ አገኛት በጣም ደስ ይላል ወይ ማግኘት እኔም ያልጠፉት በቸርነቱ ነው ጌቴ እንዴት ታዲያ ተከታትላችሁ ወጣችሁ ከማን ጋር አልኩት ግራ ገብቶኝ ከእሺ ጋር ነው ያቻት ለኮ ወደ እኔ የመጣኩ ነው ከጀርባ ወጣችሁ በፍጥነት ዞርኩ የሺና አየዋት እንዳመጣጣችን እነሱ ከፊት እኛ ከጀርባ እየተከተልን 6 ኪሎ ብር ላይ ደረስን የሺ ስትወርድ ለመት እንዳፈጠጥኩ እያወሩ ነው መሰል ከሁለት ደቂቃ በላይ ቆይታ ወረደች እሷ አዛው እንደቆመች አስፋልቱን ሳትሻገር አጎቴ ሽቅብ ተፈተለከ አረ ምቴ ተረጋጋ እንዴ ዞሮ ሲመለስ በይስ አለኝ ጮክ ብሎ ለከነሽ ጀሙ ዞሮ ቢኖ ግን ያት እስቲ በእናት አታምርም የሌለኩን ያማረባት ረበለው የሌለ ስትል ያኔ ስትደፍረኝ እንዴ አታምርም ነበር ማለት ነው የሚደፈር ሰው ድሮስ መቹ በት ይታያል ሳቅ ጀሙ እኔ ላገኛት በመቃረቤ ልቤ ተፈትልካል ታምልጤ ነው አንተ ሙድ ይያስክ ታስካካል አይደል በደም ባስካካ ስለው ሳቁን በመሃል አባራና ያው አጎትም ድጋሚ ተዘናብቷት አልፎልሃል ይልክ ሄድና አንተም ቁርጥን ወቅ እኔም ብሎ ወደ አቋረጦ ሳቁ ተመለሰ አብሽቀኝ እኔ ምን ጨርሰው አልኩት ከመኪናው ቆረርኩ በኋላ በሱ መስኮት በኩል ጎንበስ ብዬ ይልቅ ግቢ ገባችል አትሄድም አለኛውንም እየሳቀ ከጀሙ ጋር መዳረቂን አቁሜ ፊቴን አዙሬ የሽን ተከተልኳት በቀስታ እየተራመደች ወደ ውስጥ ስትገባ ከሩጫ በማይተናነስ እርምጃ በመገስገስ ልደርስባት 3 4 ሜትር አካባቢ ሲቀረኝ የሺ ብዬ ተጣራው ትስማኝ አትስማኝ እንጂ ግን አልዞረችም ምናልባት ሁለመኗ ስለተቀያየረ ስሟንም ቀይራ ይሆናል እንዴ ብዬ ሰጋው ልቤም ምግሬም ጥድፍ ጥድፍ እያሉብኝ አጠገቧ ደርሼ የአንድ ክንድ ያክል ርቀት ሲቀረኝ የሺ ብዬ ትከሻዋን ነካደረኳት ከድንጋጤ ጋር ወይዬ ብላ ዞር ስትል ድንገት ያ ሁሉ ወኔ ስልባለብኝና እየተንተባተኩ ደህና ነሽ አልኳት ደህና ነኝ ሰላም ነው አለችኝ ኮስተር እንደማለት እያለች ምትኩ ነኝ አወቅሽኝ ስላት ፊቷን ቀጭም አደረገችና ምትኩ እያለች ስሜን እየዘለዘለች 3 ጊዜ መጥራቷ ሳይንስ ፊቷን ግራና ቀኝ እያራገበች እንዳላስታወሰች በመሆኗ ብሽቀት ነገር ተሰማኝ አረባክሽ አላስታውስም ብቲ ማን ይሰማሻል እንዴት የደፈርሽን ትረሻለሽ ብዬ ነው አኩም ማማረግሽ የወጋ ቢራስ የተወጋ ራሳ አለሽ ጎረቤታችን አስነቁ አልኩ በልቤ አሁንም ምትኩን ለማስተውስ በሙከራ ላይ ናት በሙከራዋ ማልገባውና እንዴ ምትኩነኛ ያኔ እንኳን አጎቴ ጋር ያለሽ ትምህርት ሲዘጋ ክረምት ላይ ከክፍለ ሀገር የመጣው ልጅ ከዛ በኋላም እኮ ጥር ላይ መጥቼ ነበር አንቺ ግን አልነበርሽም እንደውም ያጎቴ ልጆች ሰላም ልታያቸው ቤት ደውለሽ ሳናግርሽ አዳሪ ትምህርት ቤት እንደገባሽ ነግርሽኝ ነበርኩ የሷን መልስ አልሰማ ከዛ በኋላም አንቺ ፍለጋ ከቤት ወጥቼ ጠፍቼ ተገኝቼ አስብሽ አልምሽ ደብዳቤ ጽፌልሽ እያልኩ አስታወስኩ እስክትለኝ ድረስ የህይወት ታሪኬን ልቀጥል ስል አንቺን ፍለጋ ወጥቼ እንዳልኩ አቋረጠችኝና ኦ ማይ ጋድ ምትኩ አስታወስኩ
بلا يساك اتشابت اتشين دانانا دانانا شي يتبابالن اقوم نبت مهال منقد وده دار وطن يدنگا يومبر لايند تاكمتن اي متكو دانانكن تاداني تكورن بركندي ايم كالر ناگر نو تزميلين عالجين فيدلو چون داين نكاكو عدري تبالجي مسل نتاعت لا يتراجاتشو نمتورو من تو موزازالش دموت ايم كالر ناگر نو تزميلين تلالش اندي عالكو بالبي لمن اندونا بالاكم بوني تو يتنا عدر كو نبر شعون مكو تايم نين يانش من انسرنو چو گره لبت سلات اندي مش من انسراركو ساكا چبي እያረፈች ስትስቅ አንዴ ብቻ አቅጥጬ እንደምንም የፊት ጥርሴን አሳየዋትና ኮስተር ብዬ ቁጭ አልኩ። ትልየለ ግን ምን ለማለፈለገ ነው? ያኔ ጠይም ነበር ክስቲን ታዲያ ምን ልበልሽ? ስበስል ጠቆሬ ነው አለልሽ ነገር። ሰላት ሳቋን ደገመች። ወይ ጣጣ በዚህ አይነት እንዴት ነው የምንገባበው? አልኩ ከትንፋሽ በማይሻል ድምጽ። ስልክ ተደወለላት ፈንጠር ብላ ከኔ በቅርብ ርቀት ስታናግር በፍዝት ተመለከትኳት እኔ ለሷ ጠቁሬ ብታያትም እሷ ግን የበፊት ማንነቷን አፍርሳው ድጋሚ አሱበው ያነጿት የህንድ ልልት ጡብ መስላን ይታየች የስልክ ወሬውን አብቅታ ስትመለስ እሺ ምትኩ ታዲያ ዝግብ እንዴት ተከሰትክ ማለት እዚህ ተማሪና አያ 5 ኪሎ የሁለተኛ አመት ተማሪ ነኝ። ታዲያ እንዴት አስተውስከኝ? ማለቴ ስታይኝ እንዴት ወዲያው አወቅኝ? ስትለይ አንቺ ስላልጠቆርሽ ሆናላ አልኳት። ወይኔ ጉዲ ቀራለ እንዴ ጠቆራል ስላልኩ። ሁላችንም አፍሪካውያን ጠቆሮች ነን። ጠቆር መባሌ ሳይሆን መረሳቴ ነው ያናደደኝ። ለላ ታሰብኩና እናስ ከሁን ታስበኛለች ብላ አስበ ነበር እንዴ? በላ በሞራሌ ላይ ታንክ እንዳትነዳበት ፈራው አይ ጠቁራhall ማለት ሳይሆን ይሄን ያህልን ለማስተውስ መቸገርሽ ገረመኝ እንጂ ቀራላለኝ እንዴ ለምን ይገርማል አለች እኔ እንጃ ለምን ደገረመኝ ነበር መልሴ በንዴት አንተ እቱ ጋር ነበርክ አንተም እኮ ይሄን ጊዜ ሳልፍ ስትተኝ እቺ ልጅ የተነበረ ማውቀት ብለ በግድ ያስተውስከኝ አይደል አው ለከነሽ ከጓደኛዬ ጋር በውስጥ በር ግቢው በር ላይ ቆመን ድንገት ስትገቢ ፊት ለፊት ስላየሽ ነው ትዝ ያልሽኝ አልኳት ለምን ችላ ተባልኩ ለምን ተረሳው የሚል ስሜት ውስጤ በፈጠረው ድንፋታ ለጊዜው የልቤን የፍቅር ረመጥ በህል ደፍጠጨ በቃል ይርቻው ጓደኛዬ እየጠበቀኝ ነው አልኳት እሺ በልቻው አትጥፋ አለችኝ ፊቴን መልሼ በርምጃ ካጠገቧ ብን አልኩ ሞጫው በር ላይ ስደርስ ዞሬ ወደ ነበርንበት ቦታ ተመለከትኩ የለችም ጀሙ ጋር ስደርስ ጋቢኖስ ቁጭ ብሎ ሬዲዮ ያዳመጠ ነበር መምጣቴን ሳይ ቀነሰውና አ እንዴ ነበር ቆይታችሁ አናዳ ላከችን ባከ አልኩት ከፍቼ የገቦ መጀመሪያ ምትኩኝ ስላት የሚባል ሰው ለማዝዶስ ግማሽ ቀን አይፈጅበትም መሰል በዬ በመጀመር እንዴት እንደተላላጠችብኝ ስነግረው እንኳን ይሄን አግኝቶ እንዲሁም ሳቀርብ የሆነ ጀሙ ይሄ ታዲያ ያስቀል እንጂ ያናደዳል እንደምት የምንነካ ያለ ሲስቅ ዝም አልኩት ሲበቃው አይ ምት እንዴት ሁሉ ቱግ እንደምትል አላውቅም ነበር የተደበቀ ባህሪን የሺ እንዲ ባንድ ግዴ ጎልጉላ ታውጣው ይገርማል እነቱን ለመናገር የስሜት ለኔም አዲስ ነው ጀሙ አልኩት በርግጥ በጣም ስለምታፈቅራት ሊሆን ይችላል ስሜታዬ ሆንኩ ለኔ ግን ታይም ብዙ ነገር ነው ምን ታየ ከነገርኩ አንጻር ሁኔታውን ስትገመግሙ ምን ተረዳ ስለሷ ጀሙ አይ ምናልባት ነው እርግጠኛ መሆን አይቻለም አንዱ የተረዳው አንተ 5 ኪሎ እየተማርክ እንደሆነ አጉት ቀድሞ የነገራትና ምናልባት ያኔ ካንተ ጋር በፈጸመችው ነገር ምታፈር ከሆነ ምናልባት ብትገናኙ ምን ማለት እንዳለባት አስባ ሆነ ብላ እንደዛ ያለች ይመስለኛል ሁለተኛው ያው በፊት ያልኩ ነው ካጎት ጋር ሌላ ግንኙነት ካላት አንተን መቅረብ አትፈልግ ይሆናል እንጂ የፈለገ ቢሆን በዚህ ደረጃ ልትረሳ አትችልም ምናልባት የመጨረሻው ከአንዳንድ ሴቶች ጋር አንጻር ፍላጎት እንኳን ቢኖራትም ያንተን ስሜት ሳትረዳ ግልጽ ልትሆንልህ እንደማትችል ማወቅ አለብህ ምቴ አንተኮ አካሄድ ሁሉ ያንተን የፍቅር ስሜት እያሰብክ እሷም እንደኔ ለምን አልሆነችም እያልክ ነው ምትማስነው ገና ዛሬ መገናኘታችሁ አይደል እንዴ?
ተረጋጋ አንተ ግልጽ ሆነ ስሜትን በመንገር ስሜቷን ለመረዳ ሞክር አለኝ። መጨረሻ ላይ ባሉ ተስማምቼ ሁለት ቀን ወደ ግቢ ሄጄ ካጧት በኋላ በሶስተኛው ቀን ከቤተ መጻሕፍት ስትወጣ ከሩቅ አየኋት። ወደ ሴቶች ዶርም አቅጣጫ እየሄደች ስለነበር ከመግባቷ በፊት ልደርስባት ትንሽ ሮጥኩ። አጠገቧ እንደደረስኩ ትንፋሽ ሰብስቤ ጠራኋት። ሰላም ተባባልን። ወደ ዶርም ልገቢ ነው? አዎ፣ ግን ደብተሬን አስቀምጬ ልወጣ እያሰብኩ ነበር አለች። ወዴት? የትም እንዲሁ ንፋስ ልቀበል። ከማጋ ብቻዬን ነው? ምን ነው አለችኝ። እንዴ ምን ስንት ሺህ ተማሪ ባለበት ግቢ ውስጥ ብቻሽን ወቅት አድርጊያለሽ ብዬ ባላስብ በእኔ ይፈረዳል እንዴ? ልክ ነህ። በእርግጥ እኔ ግን የምቀርበው የለም። ከዶርም ሴቶች መሀል ከሁለቱ ጋር ትንሽ እቀራረባለሁ። እንደው ያኔ አግኝቼው ቢሆን የወለደኝ አባቴ ራሱ ያን ያህል ለእኔ ተጨንቆ እንዳጎት የሚቆጣጠርኝ አይመስለኝም ስትለኝ እንደነገጥኩ እንዴት አልኳት። ጀሙ ትዝ እያለኝ ገና ውጤት አምጥቼ ወደዚህ ግቢ ስገባ ቁጭ አድርጎ ምን እንዳለኝ ታውቃለህ? ምንም መግዛት ብትፈልጊ ጠይቅኝ፣ ለመዝናናት የምትፈልጊበት ቦታ ካለ ውሰደኝ በይኝ፣ አደራ ተመረቀሽ ስትወጪ ሁሉ ነገር ይደርሳል፣ ትምህርትሽ ለብቻ ትኩረት አድርጊ እንዳላዝንብሽ ብሎኛል። እናም ይህን ስላለኝ እንኳን የወንድ ያን ያህል መቀረባት የሴት ጓደኛም ራሱ የለኝም። እሱን ማሳዘን በጭራሽ አልፈልግም። እንዲህ ስትልኝ ሁለት ነገር ተሰማኝ። አንደኛው ፈጣሪ በአጎቴ በኩል እንኳን ከወንድ ከአሳሳይ ሴትም ጠብቆ የኔን የሺ ለእኔ ያስቀመጠልኝ መስሎ ስለተሰማኝ ደስ አለኝ። ደስታዬ ብዙም ሳይርቅ ደግሞ የአጎቴ ማስጠንቀቂያ እኔንም ያካትት ይሆን እንዴ የሚል ሐሳብ ውል ስላለብኝ ፍርሃት ወረረኝ። እና አሁን ብቻሽን ነው ንፋስ መቀበል የምትፈልጊው ስላት፣ ከፈለክ አብረን እንሄዳለን፣ ጠብቀኝ፣ ደብተሬን ዶርም አስቀምጬ ልምጣ ብላኝ ሄደች። ተመስገን ዛሬ እጅን ቁንን የምትለው ነገር ለቋት አልመሰለኝ አልኩ ለራሴ። ከደቂቆች በኋላ ከላይ ደርባ መጣች። ከግቢ ወጣን። በእሷ አቅጣጫ ምርጫ ቁልቁል መውረድ ጀመርን። ከአባዬ ጋር ትገናኛላችሁ እንዴ አለችኝ። አባዬ ደግሞ ማን ነው? አጎት ነዋ። እንዴ አባዬ ብለሽ ነው የምጠሪው? ያኔ እኮ ጋሼ ነበር የምትዩ ስላት፣ አባዬ ብለሽ ጠርኝ ደስ ይለኛል ብሎኝ ነዋ። አንተ ግን ያኔ ጋሼ እለው እንደነበር ማስታወስ ይገርማል። ጎበዝን አትረሳም አለችኝ። አባዬ ብላ እንድትጠራው መፈለጉ የጀሙን ከአጎት ጋር ሌላ ግንኙነት ሳይኖራቸው አይቀርም የሚል ጥርጣሬ አፈር ድም የሚያበላው መስሎ ስለተሰማኝ ውስጤን ደስ እያለው ጎበዝ ነኝ ብለሽ ነው አልኳት። እንዴ ታዲያ ረዥም ጊዜ የሆነውን ነገር አለመርሳት ጉብዝና አይደለም? ይሆንልሽ አልኳት ፈገግ ብዬ። ምን ነው ሳክ አለች ኮስተር እንደማለት ብላ። አይ እየመረጥኩ ጎበዝ መሆኔ ገርሞኝ ነው። ማለት አልገባኝም ስትለኝ፣ እማዬ ብዙ ጊዜ ነገር ትረሳል ልበቢስ ነህ ነው የምትለኝ። ከአንቺ ጋር የተያዙ ነገሮችን ብቻ ነው ማለት ነው ማረሳው ስላት ፈገግ ብላ ዝም አለች። ትንሽ በዝምታ እንደተጓዝን እንዴት ወዳዳሪ ትምህርት ቤት እንደገባች ጠየኳት። አጎት እንደ ሴት ልጁ አይቶ ሁሉም ነገር አሟልቶ እንደሚያስተምረኝ ቃል ቢገባልኝም ሚስቱ እኔ እዛ ቤት እንደገባው ስንት ዓመት የኖረችውን ሰራተኛ ሆነ ብላ ማባረሯ ሳያንስ አጎቴ በደላላ እያፈላለግ የሚያመጣቸውን የቤት ሰራተኞች በሁለት በሶስት ቀን እያባረረች እኔ ሰራተኛቸው እንጂ ልጃቸው ሁኜ እዛ ቤት እንድኖር አለመፈለጉ ያበሳጨው ጀምር። የትምህርት ማስረጃዎችን በወሰደ በሳምንቱ ቀኑ ቅዳሜ ነው ትዝ ይለኛል፣ ጠራኝና ነገ ሌሊት 12 ሰዓት ላይ ከዚህ ቤት ጠፍተሽ እዛ እላይ ያለው ቤተክርስቲያን ውስጥ ጠብቂኝ አለኝ። ሁለት ሰዓት ላይ እመጣለሁ አለኝ። እንዳለኝ ልብሶችን ይዤ ወጣሁ። እየጠበኩት በመሀል ሰዓት ስጠይቅ ሁለት ሰዓት ተኩል ሆኗል። የቀረ መስሎኝ ጨንቆኝ ነበር። ትንሽ ቆይቶ መጣና የሚያስፈልገኝን ነገር በሙሉ አሟልቶ ወደ ትምህርት ቤቱ አስገባኝ አለችኝ። እኔ እኮ መጥቼ ነበር አልኳት። የት? እዛ እሷ ትማርበት ከነበሩ አዳሪ ትምህርት ቤት በስልክ ካወራኋት በኋላ መሄዴን፣ የአባቷን ስም ባለማወቄ በዘበኞቹ መባረሬን፣ ስመለስ የአጎቴ ቤት ጠፍቶብኝ ጎዳና ማደሬን፣ እማዬ ጋ ቤት እስክመለስ የሆንኩትን ሁሉ ሳጫውታት ረዥም መንገድ ሳቋን ማቋረጥ አልቻለችም ነበር። ንፋስ ተቀብለን እንደተመለስን ግቢ ውስጥ ቁጭ ያለ አጎቴ ቤት ስለነበራት ቆይታ
ስታስብ ምን እንደሚሰማ ጠየቀዋት። ሁሉንም ወዳቸዋለሁ ያጎቴ ሚስቲም ቢሆን አልጠላትም። ምናልባት ክፉ የነችበት የራሷ ምክንያት ይኖራታል ብዬ ነው ማስበው። ግን ሰራተኛ ነኝ ብዬ እንዳስብ ስታደርጉ የነበረውን ነገር ሳስታውስ ያመኛል። እኔ የፈለኩት እኔና አንቺ ተቀራረብንበት አጋጣሚና ከተቀራረብን በኋላ እኔ ስኬድ የነበረን ቆይታ ስታስብ ምን እንደሚሰማሽ ማወቅ ነው ስላት፣ ወይ እሱን ነው እንዴ ጠየከኝ? ከዛ ቤት እንደወጣሁ አካባቢ ትዝ ሲለኝ ይስቅ ነበር። ከዛ በኋላ ግን ረሳው፣ ትዝ ብሎኝ አያውቅም ስትለኝ ደም ስሬ ሲገታተር ታወቀኝ። ኧረ እባክሽ ትዝ ብሎሽም አያውቅ ይገርማልሽ። አሁን እኔ ትዝ እንዲልሽ አነሳውብሽ አይደል እንዴ? ምን ተሰማሽ አልኳት፣ ከሴቷ አስኩት የሚመስል የውሸት ሳቅ እየሳኩ። ምን ይሰማኛል? ምንም። ያው እሱ ለእኔ ማንኛውም ሰው በልጅነቱ ተጫወቶ እንደሚያልፈው ቃቃ ጨዋታ መስሎ ነው የሚታየኝ። በቃ አልኳት። አዎ በቃ ከዛ ውጭ ምን የተለየ ነገር ያለው ስትለኝ፣ ወዲህ ውስጥ የሆነ የፈላ ነገር የገነፈለ መስሎ ተሰማኝ። ከእምብርቴ በላይ አቃጠለኝ። በቃ ቻው ልሂድ አልኳት። እንዴ ምን ነው ትንሽ አቆይም? አይ መሄድ አለብኝ ቻው። እቃቃ ጨዋታ ትለኛለች እንዴ? በንዴት እየተግለበለብኩ ወደ ጀሙ ገሰገስኩ። ግቢ ውስጥ አገኘሁት። ቆይ ጀሙ፣ አንድ ሰው እቃቃ የሚጫወተው እስከ ስንት ዓመቱ ነው? የእድሜ ገደብ የለውም አለኝ ኮስተር ብሎ። እንዴ ምን ማለት ነው የእድሜ ገደብ የለውም ስትል? በቃ ነባራዊ ሁኔታውን ስታየው በእድሜ ገፋ፣ በትምህርቱም የእውቀት ጣራውን ያካ ብልህ የምታስበው ሰው በሰውና በአገር ላይ እቃቃ ጨዋታ ሲጫወት ታያለህ። ወይ ጀሙ ምን ውስጥ ገባ? እኔ እባክህ በዛ ምልከታ ማለት አይደለም። በቃ አለ አይደል በልጅነት ይሄ የውሸት ቤት ሰርተን የውሸት ወጥ የውሸት እንጀራ ጋግርን የውሸት ጠላ ጠምቀን የውሸት ጠጅ ጥለን የውሸት ሰርግ ደግሰን የእውነት ጨፍረን የእውነት ተደስተን የውሸት ተጋብተን ባልና ሚስት ሆነን የምንጫወተውን እቃቃ ጨዋታ እስከ ስንት ዓመታችን ነው ያልኩ። እሱማ ምቴ እንደየሰፈሩ የማህበራዊ ህይወት ግንኙነትና እንደየአኗኗራችን ስለሚለያይ ጥናት ያስፈልገዋል ሲለኝ የሺ ያፈላችሁ ደሚ ተንተከተከ። አረ ጀሙ በፈጠረ ገና ጥናት ያስፈልገዋል ትለኛለ እንዴ? ታዲያ ምን ልበል? ምቴ ከባድ ጥያቄ ነው የጠየከኝ። እሺ ባጭሩ አንተ እስከ ስንት ዓመት ነው ቃቄ ተጫወትከው? እኔ አልተጫወትኩም እባክህ አለኝ። ታዲያ እንደዛ ትልም ብዬው ትቼው ወደ ዶርም በመግባት ተጠቅልዬ ተኛው። ከደቂቃዎች በኋላ ወደ ዶርም መጣና እኔ ምለ ቆይ ቅድም ምን ሆነ ነው በባዶ ሜዳ ብስጭት ጭት ስትል የነበረው? የሽጋ ቆይታ ጥሩ አልነበረም እንዴ አለኝ። ቶይም ባክ አሁን አሁንም አሳስበው ሂዳት በለው እንዲሄድ አድርገው የሚሉት ተረት እኔ ላይ እየተገበረችብኝ ነው የሚመስለኝ። በቃ አለ አይደል ውስጤን ፍላጎቴን ተረድታ እሷ ፍላጎት እንደሌላት በተለያየ መንገድ እየነገረችኝ አጠገቧ ድርሽ እንዳል ያሰበች ነው የምትመስለው። እኔ ካሁን በኋላ አጠገቧ ከደረስኩ ስሟን ካነሳው ምትኩ ብላ ትጥረኝ ስለው፣ ፉከራውን ተውና ይልቅ ምን እንዳለች ንገረኝ አለ። ያኔ አጎቴ ቤት ስላሳለፍነው አጭር ጊዜ ምን እንደሚሰማ ስጠይቃት እቃቃ ጨዋታ መስሎን የሚሰማኝ አትለኝም መሰል ስለው፣ እኔ ፊት ላለመሳቅ አፉን በእጁ አፍኖ ከክፍሉ ወጣ። ደረጃውን እየወረደ ሲስቅ እዛው ተኝቼ ይሰማኝ ነበር። ለሶስት ቀናት ያህል በውስጤ እሷን መርሳት ባልችልም በአንደበቴ ግን ለጀሙም ይሁን ለራሴ ስሟን ሳላነሳ ስለ እሷ ሳላወራ ቆየው። ጀሙም ቆይ እስቲ የፉከራውን መጨረሻ ሊሆን ይሁን ሌላ ብቻ ምን አስቦ እንደሆነ እንጃ፣ በሌላ በብዙ ጉዳዮች ላይ ብናወራም ስለ የሺ አላነሳብኝም። በሶስተኛው ቀን እኔና ጀሙ ብቻ ነበርን ዶርም ውስጥ የነበር ነው። ከሌሊቱ 9 ሰዓት ላይ ይመስለኛል አንድ ነጭ ሚኒባስ እየነዳው መጥቼ አንድ ትልቅ ግቢ በር ላይ አቆምና ክላክስ አደርጋለሁ። ወዲያው የትልቁ ግቢ በር ይከፈታል።
የሺ ነበረች የከፈተችው። ከኔና ከሷ ውጪ በግቢውም በሰፈሩም ሌላ ሰው አልነበረም። ግቢው ውስጥ ካለች አንድ ክፍል ቤት ውስጥ ያለው የቤት ዕቃ እየተጋገዘን ካወጣን በኋላ እሷ መሬት ሆና እያቀበለችኝ፣ እኔ ሚኒባሷ አናት ወይም ሆርቶ መጋላ ላይ ቆሜ እየተቀበልኳት እጭናለሁ። ተጭኖ እንዳለቀ እሷ ሚኒባሷ ውስጥ ገብታ ጋቢና ተቀመጠች። የተጫነውን ዕቃ አሳስሬ እንደጨረስኩ ወረድኩና ግቢ ውስጥ ገብቼ ዕቃ ያወጣንበትን ክፍል እየቆለፍኩ የሚኒባሷ ሞተር ሲነሳ ሰማሁ። የሺ መንዳት አትችልም፣ ማነው ሞተሯን ያስነሳው እያልኩ ከግቢ ሮጬ ስወጣ መኪናዋ በዝግታ መሄድ ጀምራለች። ጋቢና ውስጥ ዘልዬ በመግባት ፍቅሬን መኪናዋንም ከአደጋ ላተርፍ እየበረርኩ የሹፌር መግቢያው በር ላይ እንደደረስኩ ያየሁትን ማመን ተሳነኝ። መኪናዋን እየነዳ የነበረው አጎቴ ነው። እንዴ ምን እያረክ ነው አጎቴ? አቁም እንጂ እያልኩ ስጮህ ሳቀብኝ። የሺ አንገቷን አስግጋ ስትመለከተኝ ተመለከትኳት። አይኖቿ እንባ አቅርረዋል። የሚኒባሷን ፍጥነት ጨምሮ ሲፈተለክ እየጮክ ተከተልኩት። ዶርሙን በጩኸት ድብልቅልቁን አውጥቼው በራሴ ጩኸት በርግጌ ተነሳው። ጀሙም ደንግጦ ከኔ በላይ ካለው አልጋው ተፈናጥሮ በመውረድ የክፍሉ በር ጋ ደርሷል። በሩን ለመክፈት እየሞከረ ዞሮ ተመለከተኝ። አልጋው ጠርዝ ላይ ላብ በላብ እንደሆንኩ ተቀምጬ ቁና ቁና ተነፍሳለሁ። እዴ አንተ ረዴ ብጮህ ብቴ አለኝ። እሱም ቶሎ ቶሎ እየተነፈሰ ጭንቅላቴን በማወዛወዝ አዎ እኔ ነኝ አልኩት። እኔ እኮ በብሎኩ በቃ እሳት የነደዱለት ነው የመሰለኝ እያለ መጥቶ አጠገቤ ተቀመጠ። ያየሁትን ህልም ተረኩለት። አየ ፈጣሪ በእኔ በኩል ነግሮ አልሰማ ስትል በህልም ነገረ። አሁንስ ምንድን ነው ሐሳብ? እንዴት አልኩት፣ ህልሜን በምን በኩል እንደተረጎሙ በመጠኑም ቢሆን ለመገመት እየሞከረ። ስማ፣ እኔ በግል የማምንባቸውና መከተላቸው ሁለት መርሆች አሉ። አንደኛው በአይኔ ከማየው ቀጥሎ የማምነው ውስጤ የሚነግረኝን ነው። ዝም ብዬ ስለ አጎትና ስለ ይሽ ሳስብ በሁለቱ መካከል ሌላ ግንኙነት እንዳለ ነው የውስጤ የሚነግረኝ። ሁለተኛው ደግሞ እዚች ዓለም ውስጥ ስንኖር ፈጣሪ ለእኛ ሰዎች የሚያደርግልን በጎ ነገሮች በሙሉ በሰዎች በኩል የሚያደርግልን ብዬ አምናለሁ። በጎ ሀሳብን ጨምሮ ሲርበን የሚያበላን፣ ስንታረዝ የሚያለብሰን፣ ስንጠማ የሚያጠጣን፣ ስናዝን የሚያጽናናን፣ ስንጨነቅ መፍትሄ የሚሰጠን፣ ስንደክም የሚያበረታታን ሰው ነው የሚልክልን። ሰይጣንም እንደዛው በመጥፎ ነገሮችን በሙሉ በሰዎች በኩል ነው እኛን የሚያስፈጽምብን። ያልከው ሁሉ ልክ ነው ጀሙ፣ ነገር ግን የኔ ውስጥ ሲነግረኝ የኖሮ በጣም እንደማፈቅራትና አንድ ቀን እንደማገኛት ነው። እኔ በጣም ውድ ጓደኛዬ የሺን እጅግ በጣም እንደምታፈቅራት አውቃለሁ። አብራችሁ ብትሆኑ ምናልባት ከአንተ ቀጥሎ በጣም ደስተኛ መሆኑ እኔ ነኝ። ፍቅር በራሱ ከሰው ቁጥጥር ውጭ የሆነ ኃያል ምስጢር ነውና እንኳን እኔ ስላልኩ አንተ ራስ ብትፈልግ እሷን አለማፍቀር እንደማችል አውቃለሁ። ሁሌም የምልህ እሷ ያንተ ዓለም ውስጥ ሳይሆን ሌላ ዓለም ውስጥ እንደነበረች አትርሳ ነው። ያለችበትን ሁኔታ በደንብ ለመረዳት እንኳን ለራስ ጊዜ አልሰጠውም። ለአንተ ጥያቄዎች የራሷን ስሜት ተከትላ ምላሽ ስትሰጥ ለምን እኔ የምፈልገው ምላሽ አልሰጠችኝም እያልክ ብስጭት ትላል። በምትሰጥ መልስ እንዲህ አቅልህን እስክታጣ፣ ደም ስር እስኪገታተር፣ ጨጓራ አሲድ እያመነጭ እስክትቃጠል የምትናደድ ከሆነ ማንበብም መብላትም እስኪያስጠላ ድረስ የምትረበሽ ከሆነ ከአጎት ጋር ምንም ግንኙነት የላትም ብለህ ብናስብ እንኳ ከአንተ ጋር መሆን አልፈልግም ሌላ ማፈቅረው ሰው አለ ብትልስ ምን ልትሆን ነው? እስቲ ንገርኝ። አንዱን አምጥታ ፍቅረኛዬ ነው ተዋወቀው ብላ ብታስተዋወቅ ምን ሊውጥ ነው? ጨርቅን ጥለህ ልታበድ ነው? እኔ ግን ያስኬው ዝም ብዬ ላይ አልችልም። አንተ ባታሳዝነኝ ፍዷን በልታ ላስተማረች እናት አዝናለሁ። አሁንም ቢሆን እሷ ጋር አትሂድ አታገኛት እያልኩ አይደለም፣ ግን ምቴ ቢያንስ ያለችበትን ሁኔታና ፍላጎቷን ለመረዳት ቅረባት። ከተሳካ አሰየው፣ ባይሳካም ግን የሚመጣውን ለመቀበልና ራስን አረጋግተ ትምህርትን በጥሩ ሁኔታ ለማጠናቀቅ ለራስ ቃል መግባት አለብን አለኝ። በጣም አመሰግናለሁ ወንድሜ፣ ራሴን መመልከት እንዳለብኝ ተረድቻለሁ ብዬው ተኛው። ለአምስት ወራት ያህል በሳምንት ቢያንስ ሁለት ሄጂ አገኛታለሁ። አምስቱንም ወር አንድም ቀን ስለ እኔና ስለ እሷ ምንም ሳላወራ የባጤ ቆጡን ስናወራ ቆይተን እለያታለሁ። አንድ ቀን የዶርም ልጆች በቀደም ግቢ ስትገባ በር ላይ ተውክ ደውሎ ምን እንዳሉ ታውቃለህ? ፍቅረኛሽ መጣልሽ ውጭ ያሉኝ መሰለ
እና ምን አልሻቸው? አልኳት በተረጋጋ መንፈስ። እንዴ እና ምን አላችሁ? ስቄዝም አልኳቸው። ስትለይ ልቤ ትርክክ አለች። ራሴን ለመቆጣጠር በመሞከርም አልቻልኩም። ምን ያህል እንደማፈቅርሽ ታውቃችሁ ይሆናል ስላት እንደማፈር ብላ አቀረቀረች። የውስጤን ለተነፈሰው ወሰንኩ። ጠጋብዬ ማገጫዋን ይዤ ቀና ሳደርጋት ቀይ ፊቷ በርበሬ መስሏል። ዛሬ አይደለም ለአመታት ሳፈቀሽ ስናፈቀሽ እኮ ነው የኖርኩት የሽዬ አልኳት። መልስ የለም። እምታየኝ አስተያየት ግን የተለየ ነበር። ዝም ብላ ብታየኝም በዝምቷ ውስጥ ያለው እይቷ በእይቷ ውስጥ ያለው ዝምቷ ከእሽታም በላይ የልብ ፍቃዷን ይናገር ነበርና ልቤ ዘለለች። ምንም አትይኝም የሺ ስላት ልሂድ አለችኝ። ብድግ ብላ ስትቆም ብድግ ብዬ ፊት ለፊቷ ቆምኩና እጇን ይዤ ጉንጯን ሳምኳት። ሁሌም የኔ እንደሆንሽ ሳስብ ነው የኖርኩት። ከልቤ አፈቅርሻለሁ የሽዬ ስላት እኔም እወድሃለሁ እያለች በዝግታ እጆቿን በሁለት እጆቼ መሃል ወደ ጀርባ የሰዳ ተጠመጠመችብኝ። ልቤ ለአመታት የተራበቻቸውን እነዚህን ቃላቶች ከየሺ አንደበት ወጥተው በመላ ደም ስሮቼ ሲሰራጩ ከእግር ጥፍሬ እስከ ራስ ጸጉሬ ወረረኝ። አጥብቃ አቀፈችኝ። አጥብቄ አቀፍኳት። በቅፌ ውስጥ ሆና ሽቅብ ተመለከትኩና በልቤ እንዲህ አልኩ፣ አምላኬ ይሄን ግን ህልም እንዳታደርጉ አደራህ። ከዚያች ቀን በኋላ በሳምንት ሁለት የነበረው ግንኙነት በሳምንት ሰባት የሆነ ሳንታይ ማደር የማይሞከር ብቻ ሳይሆን የማይታሰብ ሆነብን። ቀኑ እሁድ ነው። 9 ሰዓት አካባቢ 4 ኪሎ አካባቢ አንድ ካፍቴሪያ ውጪ ሰፋ ባለ በረንዳው ላይ ከደረደራቸው ወንበሮቹ መሃል እኔና የሺ ቁጭ ብለን ሻይ ቡና እያልን ነው። በወሬያችን መሃል ድንገት ወደ ግራ ዞር ስል አንድ ብቻውን የተቀመጠ ከላይ እስከታች ጥቅጥቅ ያለ ከፊል ናይጄሪያዊ ከፊል ኢትዮጵያ የመሰለ ጥቁር ብቻ የማይገልጸው ፊቱ ሰፋ ያለ አፍንጫው ለምልክት ያህል ጫር የተደረገለት ከንፈሩ እጅ ሳያስፈልገው ምግብ ከሳህን አንስቶ ለጥርስ እንደሚያቀብል ተደርጎ የተሰራለት ጎልማሳ ከፊል ነጭ ከፊል ቀይ ሆነው በተበረዙ አይኖቹ የሺ ላይ አፍጧል። ድንገተኛ መገጣጠም መስሎኝ ገርም ማድረጌው በመመለስ ከሰከንዶቹ በኋላ መልሼ ስዞር አሁንም እሷ ላይ እንዳፈጠጠ ነው። እሱ እሷ ላይ ሲያፈጥ እኔም አይኖቼን ከአቅማቸው በላይ ወጣጥሬ ባፈጥበትም እኔን የሚያይበት ጊዜ አልነበረውምና ማፍጠጤ ውጤት አልባ መሆኑ ገባኝ። እሱ እሷ ላይ ማፍጠጡን ያላስተዋለችው የሺ የኔን ማፍጠት ተከትላ ስትዞር አየችው መሰለኝ። አረ ተመለስ ምትል ስትለኝ ሰውየው ግን ምን ሆኖ ነው አይነቅልም እንዴ አልኳት። ጉጠት ፈልግና ሂድና ንቀለው ስትለኝ ቢጣመምስ አልኳት እየሳኩ። ምኑ ነው የሚጣመመው? ጉጠቱ ነዋ። እና ምን ይሻላል አለች ከመቀመጫዋ እየተቁነጠነጠች ፊቷን ወደ እኔ ጠጋ አድርጋ። ያፈጠጠው እኮ አንቺ ላይ ነው ቆንጅስ አልኳት። እኔም ወደ ፊቷ ፊቴን አስጠግቼ ከንፈሬን ከከንፈሯ ጋር ለማነካካት አስቤ እየሳቀች ላለመሳማ ፈገፈገችና በቃ ሻትየው አለች። አለመሄድ እንጂ ሌላ ምን አማራጭ አለኝ? ሰውዬ ለምዶ ምታፈጥባት ትሰማለህ? ዝም ብለህ የሰው ፍቅረኛ ላይ አታፈጥሽ ብለው ዝም ብሎ ተነስቶ በመምጣት ዋጥ የሚያደርገኝ ነው የሚመስለኝ ስላት ሳቋን ከጣራ በላይ ለቀቀችው። እኔም እሷን ተከትዬ እየሳኩ ለአፍታ ቀርቅሬ ቀና ስል አጎቴን ከየሺ ጀርባ ቆሞ ቁልቁል ሲመለከተን አየሁት። አመዴ ቡና አለ። የባሰ አታምጣ አልኩ በልቤ። እንዴ አጎቴ ኬት ተከሰት? አላየንህም እኮ እያልኩ ብድግ ስል የሺም ድንግጥ ብላ በመነሳት ወደ ጀርባዋ ዞረች። እሷን እቅፍ አድርጎ ግንባሯን በመሳም ጭምር ሰላም አላትና እኔን ጠበቅ ጨመቅ ጨመቅመቅ አድርጎ እየጨበጠኝ ፊቱ ላይ ከየሺ ጋር ምን አባክ እየሰራ ነው የሚል ጥያቄ አስነበበኝ። ደህና ነህ ወይ ባይለኝም ደህና ነኝ አጎቴ፣ አንተ ደህና ነህ? ቆይ የምትቀመጥበት ወንበር ላምጣልህ ብዬ የሺ ላይ ካፈጠጠው ሰውዬ ጀርባ አንድ ወንበር ይዤ ስመለስ አጎቴ እኔ ቦታ ላይ ተቀምጦ ስለጠበቀኝ ባመጣሁት ወንበር ላይ እኔው ተቀመጥኩበት። ከየሺ ጋር እያወሩ ነው።
ከአጎቴ ጋር ባካል ከተገናኘን ወራት ውስጥ ተቆጥሯል። የባንክ አካውንት ከፈተና አካውንት ቁጥሩ ላከልኝ። ካሁን በኋላ ገንዘብ መጥቼ አልሰጥም። በአካውንት ነው ማስገባለ ካለኝ በኋላ ቦርም በሁለት ወርም ገንዘብ በአካውንት ይስለሚያስገባ ከብዙ ወራት በኋላ ባካል ለመጀመሪያ ጊዜ ተገናኘን። ቢሆንም ከአዴቃ በላይ ፊት ለፊቱ ከተቀመጠችው የሽጋ ያወራ እኔን ስለ ትምርትም ይሁን ስለ ጤንነቴ ሳይጠይቀኝና ሳያወራኝ ለሰከንድ በስተግራ ወደ ተቆምኩበት ወደኔ ዞሮም እንኳን ሳይመለከት ባለ ልብስ ቤቱ ባለፈው እንዲያመጣልሽ የነገርሽውን ልብስ እንዳመጣልሽ ደውሎ ነግሮኛል ተነሽኒድ ሲላት አሁን ነው ምን ሄደው አለችው ደንግጣ ወደኔ እየተመለከተች አው ዛሬ ነው ጊዜ ያለኝ ተነሽኒድ ብሏት ብድግ ሲል እሺ ብላ ብድግ አለችና ምቴ አብረን ብላ ሳጨርሰው በልቻው ምትኩ ብሎኝ ተሰናብቶኝ ሲሄድ የሽግራ በተጋባ ስሜት አንዴ እኔን አንዴ ጀርባውን ሰጥቶ ነው መኪናውን ወደ አቆመበት የሚሄደው አጎቴን ስትመለከት ችግር የለውም ሂጂ ፍቅር እኔ ትንሽ ተቀምጬ ወደ ግቢ ሄዳለሁ አልኳት። ቀር እያላት ሄደች። ቀር እያለኝ ቀረው። አጎቴ ያሳየኝ ፊትና ጠቅላላ ሁኔታ በጣም ነበር ያስጠላኝ። ድጋሚ ሳሰበው ተናደርኩ። ሂሳብ ለመክፈል አጨፈጨፍኩ። በንዴት ውስጥ ሆኜ ከሚገባው በላይ እንዳጨፈጨፍኩ የታወቀኝ የአስተናጋጇ ምንጭቅጭቅ ያለ አመጣጥና ምን ነው በሰላም ነው ያማህል እንዴ የሚል ጥያቄ ያዘለ አስተያየቷን ስመለከት ነው። መልስ እስክታመጣልኝ እየጠበቅኩ በመሃል ወደ ግራ ዞር ስል በዛ ከንፈሩ አሞጥሙጦ የሺ ወደ ሄደችበት አቅጣጫ አመለከተኝና ፈገግ አለ። ያ ሲያፈጥባት የነበረው ሰውዬ ሲሄድ ደግሞ ምን አባቱ አርግለኛል ለምን ተከትሏት ሄድም ከፈለገ እያልኩ ተነስቼ ወደ ግቢ ሄድኩ። ዶርም ስገባ ጀሙ ጋደም ብሎ ልቦለር መጽሐፍ እያነበበ ነው። ለመጀመሪያ ጊዜ አጎቴንና የሽን አንድ ላይ ሆነን እንዳገኘንና ምን እንደተፈጠረ ለነገሩ አሰብኩና ፈርቼ ተውኩት። በነጋታው የሽ ጋር አልሄድኩም። አመሻሹ ላይ 12 ሰዓት ተኩል አካባቢ የሽ ደወለች። አነሳሁት። የለሽ ወይ ምቴ ቀረ እንዴ ዛሬ አመጣም? አልመጣም ቆንጂዬ፣ የሆነች አሳይመንት እየሰራው ነው። ነገ ስለሚገባ ጨርሼ ማደር አለብኝ። እንደዛ ከሆነ ችግር የለውም። ሌላ ምን ነገር ካንቺ ያስቀረኛል ብለሽ ነው? አጎቴ ግን ምን አለሽ ትናንት? ምን ይለኛል? ያው ካንተ ጋር መቼና እንዴት እንደተገናኘን ጠየቀኝ። በአጋጣሚ ግቢ ውስጥ እንደተገናኘን ነገርኩት። መቼ ተገናኘን አልሽው? ምንም ነገር እንዳለብቆ ቃል ስላስገባኝ ለምን እስከ ዛሬ አልነገርሽኝም እንዳይለም ብዬ በቅርብ ነው አልኩት አለች። ሌላስ አልኳት። ሌላ ደግሞ ምን መት? ሌላ ምንም አላለሽም? ሌላ ምን ብሎኛል አለችና ትንሽ አሰብ አደረጋ። ረዥም ጊዜ ስለሆናችሁ መንገድ ላይ ብትተያዩ ራሱ ትተዋወቃላችሁ ብዬ አላሰብኩም አለኝ። እንደዚህ ሲለኝ እሱ ድንገት ግቢ በርጋ ቆሞ እኔ ወደ ግቢ ስገባ እንዳየኝ ወዲያውን ያወቀኝ ስለው እሺ ጥሩ ብሎ ከዛ በኋላ ስለኔና ስላንተ አላወራኝም አለችኝ። ከአንድ ቀን በኋላ እኔና የሺ አይደለም አጎቴን ዓለምን ረስተን በራሳችን ዓለም ውስጥ በናፍቆት እየተገናኘን በስስት እየተያየን በፍቅር መክነፍ በፍቅር መብረሩን ቀጠልንበት። ከጀማል ጋር አስተዋወቅኳቸው። ከየሺ ጋር ለመግባባትና ለመቀራረብ ጊዜ ያልፈጀበት ጀሙ አብሮን ባሳለፈ ቁጥር ስለ እሷ ስለው የነበረው ሁሉ አሳምሮና ጣፍጦ እየነገራት በእኔና በየሺ መሃል እየነደደ ያለውን ፍቅር ላይ ቤንዚል እየጨመረ ያንቀለቅለው ገባ። ለሁለተኛ ጊዜ አጎቴ እኔና የሺ አብረን ሆነን ያገኘን መንገድ ላይ ነፋስ እየተቀበልን ነበር። ደንገዝገዝ ብሏል። ከጀርባ ሁለቴ የመኪና ጥሩምባ ሲጮህ ቀድሜ የዞርኩት እኔ ነበርኩ። ተከተላኝ ዞረች። የእርሷን ባላውቅም እኔ ግን እንዳየሁት ሲሰርቅ ድንገት ሰው እንደደረሰበት ሌባ ነበር ቆሌ የተገፈፈው። ጓደኞቹ ናቸው መሰለኝ መኪና ውስጥ ሁለት ሰዎች መኖራቸውን ስመለከት ዛሬ የሺን ነጥቆኝ እንደማሄድ አሰብኩና ደስ አለኝ። ከመኪናው ወርዶ ወደኛ በመምጣት እሷን እንደተለመደው እኔን እንደነገሩ ሰላም አለኝና ፊቱን አጨፈገገው። እኔ ይሄ ዙረታችሁን አልወደድኩትም፣ ጥሩ አይደለም፣ ትዘናጋላችሁ፣ ተማሪ ለዙረት የሚሆን ጊዜ ሊኖሩ አይገባም አለና እሷን በፈገግታ እኔን ደግሞ በግልምጫ ተሰናብቶን ሄደ። መንገዳችንን በዝምታ ቀጠል።
ከውስን የጸጥታ ርምጃዎች በኋላ አጎቴ ግን ምን ሆኖ ነው እንዲባየን ቁጥር ፊቱ አባጨጓር የሚመስለው? እሺ ስላት ታውቆት ይሆናል አለችኝ ተከተ ባለው ድምጽ። ምን ነው ደሞ የታወቀው? አሁን ላይ አብረን በፍቅር እንዳለንና ከተወሰነ ጊዜ በኋላ ደሞ እንደምንጋባ አለችኝ ወገቤ እንደማቀፍ ብላ ወደኔ እየተጠጋች። እና ቢታወቀውስ? እንደ ልጅ ስለሚያየኝ አስተምሮ ለወግ ለማድረግ አብቅቶ ለእህቱ ልጅ ዳራት መባልን የሚፈልግ አይመስለኝም። የአጎቴ ፊት ላይ የማየውን ዳር ግን ምክንያቱ ይህ አይመስልም ልላት አሰብኩና ከከንፈሬ ላይ መለስኩት። ግን መች ምንጋባ ይመስልሻል ይሽዬ? አልኳት። ቃል የገባሁለት ሁለት ነገሮች በሙሉ ልክ ትምህርቴን ስጨርስ የአገልግሎት ዘመናቸው ስለሚያበቃ ነፃነቴን አውጃለሁ። አይዞ ልመረቅ እኮ ወራቶችን ብቻ ነው የሚቀረኝ ስትል፣ ከዛስ ምን? አልኳት ግራ ገብቶኝ። ከዛማ እንጋባለን። አንተ እስክትመረቅ መጠብቅ መሰልህ እንዴ? ተመረቅ ስራ እንዲያስ ኮዲሆኑ ማገባ ስትለኝ በአንድ ጊዜ አጎቴን ፊት ረሳሁት። በደስታ ድምፄ ለአጎቴ እስኪሰማ ድረስ ጩጩ አለኝ ውስጤ። እቅፍ አድርጌ ጸጉሮቿ ማልሳምኳት። ጊዜውም ትምህርትም ጥናትም ፍቅርም ተያይዘውና ተጣጥመው ነጎዱ። ቀኑ ሐሙስ ነው። ብቻዬን ዶርም ውስጥ እያጠናው ነው። ድንገት በሩን በኃይል በርግዶ የገባው ጀሙ ፊቱ ሳቀ በሳቅ ሆኗል። ምን ሊነግረኝ ነው ብዬ አይን አይኑን ስመለከተው ገና ያልተፈታ የታሸገ ብር ከኪሱ መዥርጦ አወጣና ማጠናው ደብተር ላይ ያነጠፈው። ምንድን ነው ይሄ? አልኩት። አይገርምም ከውጭ ሀገር አንድ መኖሩን እንኳ የማላውቀው ዘመዴ ከረዥም ጊዜ ቆይታ በኋላ ወደ ሀገር ቤት መጥቶ ሳምንት አይሆነውም ቤተሰቦች ደውሎ ካስተዋወቁኝ። ቀደም ገንዘብ እንዳስገባልኝ ደውሎ ሲነግረኝ መልክ ስላልደረሰኝ መጠኑን አላወቅኩትም ነበር። እጄ ስጠይቃችሁ ይህን ሁሉ አሸከማ ይልኩኝ መሰለ አለኝ እየሳቀ። ሁለታችንም ኪሳችንን ምች መቶን ስለነበር ድንገት ያንበሻበሸን ዘመዱን አመስግነን ጀሙ እንዲኖሩት በጣም የሚፈልጋቸውን መጽሐፍቶች ለመግዛት ተያይዘን ወጣን። ስንመለስ ምቴ ቅዳሜ የሺ ሌላ ፕሮግራም እንዳትይዝ ንገራት በእናትህ፣ ከነገ ወዲያ ቅዳሜ መሽቶ እስኪነጋ በእኔ ግብዣ አዲስ አበባን በአንድ እግሯ ስናቆማት ነው የምናድረው አለኝ። ሌላ ፕሮግራም እንዳትይዝ ስትል ምን ማለት ነው? ከኔ ውጭ ከማጋ ነው ፕሮግራም ይኖራት አልኩት፣ ከአጎት ጋር እንዳይልኝ እየፈራው። ስቆ ዝም አለ። ነገ ስንገናኝ ልንገራት ወይስ ልደውል ስለው፣ መጀመሪያ ፈቃደኛ መሆኗ እናውቅ እስኪ ደውልላት አለኝ። ደውዬ ስነግራት አዳር ሳይሆን እስከ ማታ አብረን አምሽተን ወደ ግቢ ብንመለስ አይሻልም ወይ ስትለኝ፣ ለማንኛውም ነገ እናወራለን እንዳልኳት ስነግረው አብሽር አለኝ። አርብ ዕለት ላሳምናት ስሞክር ትንሽ ስለፈራች በተዝናኑት ሞቅታ ላይ ስንገናኝ ሐሳቧን እንደማስቀይራት በመተማመን ብዙም ሳልጫናት አለፍኩት። ቅዳሜ 9 ሰዓት ላይ ደወልንላት። ጸጉር ቤት ነኝ አለችን። 10 ሰዓት ላይ ደወልን። እየለባበስኩ ነው አለች። 30 ደቂቃ ጠብቀን አለመጣችም። ደግሜ ልደውል ስል ለምን ግቢ ሄደን ይዘናት አንወጣም አለኝ ጀሙ። በሐሳቡ ተስማማው። ግቢ ውስጥ ገብተን ደወልን። ይኸው እየወጣው ነው ብላ ብቅ ስትል ፀሐይ ጥልቅ ብላ ዙሪያ ገባው በሷ የውበት ጸዳል ድምቅምቅ ያለ መሰለኝ። እንዴት አምሮብሻል የኔ ማር አልኳት። አመሰግናለሁ አለችና በሞቀ ፈገግታ ሁለታችንን ሰላም ብላን ጣቶቿን ከጣቶች አቆላልፋ እሷ መሃል እኔና ጀሙ ዳርና ዳር ሆነን ከግቢ መውጣት ጀመርን። የግቢ በር ላይ ደርሰን ብቅ እንዳልን ፊት ለፊት የአጎቴ መኪና ቆማ አየኋት። ደንግጬ የሽን ጣቶች ለቀኳቸው። መኪናው ውስጥ አድፍጦ በመነጽሩ አናት ሲያየን አየሁት። ሰውየው ልሽ መኪና ውስጥ ስላት፣ ማን ነው እሱ ብላ እንዳየችው፣ እንዴት ሳይደውልልኝ እዚህ ጋር የምትቆም ስትለኝ፣ ምን አባቱ አውቅለታለሁ ልላት ምንም አልቀረኝም። በላ እያየን ነው ሄድን ሰላም ብለው አለችኝ። እኔ አልሄድም አቦ፣ ሂጂና አንቺ ሰላም ቢው አልኳት በብስጭት። ኧረ በፈጠረ ምትኩ ሌላ ነገር ይመስላል ስትለኝ፣ ጀሙም እውነቷ ነው ሂዱና ሰላም ብላችሁት ተመለሱ ደስ አይልም። ቅፍፍ እያለኝ ሄድኩ። ሁለታችንም እሱ ባለበት በኩል ሄድንና እሷ ቀድማ ዝቅ ባለው መስታወት ሰላም ልትለው እጇን ስትዘረጋ ነይ እንጂ ግቢ ብሎ ጋቢና ውስጥ አጠገብ ያለው ወንበር አመላከታት።
ጋደም ብሎም በሩን ከፈተላት። እኔ እጄን ወደ እሱ ዘርግቼ ሰላም ነው አጎቴ ሰለው ፊት ለፊት እየተመለከተ እጁን ወደ ጎናው ጥቶ ጨበጠኝና በግራ እጁ መስተውቱን ሽቅብ እየጠረቀመው ዞሮ ከሷ ጋር ማውራት ጀመረ። በዝግታ እየተራመድኩ ቁልቁል ሰወረድ ጀሙም ተከተለኝ። ጀሙ እሶዬ አሁንስ በዙሪያ ያንጃበበ ልክ እኔና እሷ ስንገናኝ ሰው ሆኖ የሚከሰት መንፈስ መስሎ እየታየኝ ነው። እንዴ ከዚህ በፊትም አብራቾ ናቸው አግኝቷቸው ያውቃል እንዴ እምትይ አለኝ። ዲአዋ ብዬ ከዛ በፊት ካንዴም ሁለቴ እንዳገኘ የነገርኩትና ነጥቆኝ ሄዱ ሳይንስ ግልምጫው በሰቀቀኝን አከሳኝ እኮ ጀሙ ስለው ጀሙ ደግሞ ይለይለት ብሎ ነው መሰል እውነት ነው ከስታል ብሎኝ ይረፍ። ምን ነው ስለው ምን ነው ተላለ እንዴ እንዳገኛችሁ ለምን ደበከኝ አለኝ። እንደዛሬማ አሳብዶኝ ያውቅም አጎቴ ጀሙ እንደውም እስካሁን የቆየከው ብርቱ ታጋይ ሆነ ነው። እንዴ ጀሙ ምን ማለት ነው? እኔ ባንተ ቦታ ብሆን ቆይቻለሁ ካብርኩ ነው ጀሙ ስለው ብስጭት ብዬ እስከዛሬ ለምን እንደደበከኝ ንገረኝ አለኝ። በቃ እንዲሁ አጎቴን ያው ተጠራጠረ ይለ በነገር ምን ልትልኝ እንደምትችል አሰብኩና ፈራው አልኩት። ምቴ ወደርክም ጠላም አሁንም ቢሆን ባጎተ ላይ ነበረኝ ጥርጣሬ ልክ እንደነበር ነው የገባኝ። ዞር ብዬ አጎቴ መኪና ቆመው ወደነበረበት ስመለከት የለችም። እንዴ ይዟት ሄደ እንዴ ጀሙ አለፉ እንዴ? ቆዩ ኮመቴ ባጠገባሽን አይደል እንዴ ያለፉት ሲለኝ እዛው በቆንኩበት አስፓልት ዳር እግሮቼ ላይ ቁጭ አልኩ። ዛሬማ በዚህ ሰዓት እንዲህ ሽቀርቀር ብላ ከኛ ጋር ስትወጣ ስላያት ሁሉ ነገር ይገባል በቃ ሲለኝ ጀሙ ገደል ይገባል ለምን ጸጉሩን እየነጨ አይጨፍርም ሲፈልግ አልኩት። አሁን መጠጣት ፈልጋለሁ አትጋብዘኝም ጀሙ? ትንሽ እንጠብቃት ከለቀቃት መደወሉ አይቀርም አለኝ ጀሙ። እኔ ግን ጀሙ እንዳለው እንደዛ ለብሳ ሲያያት ስለሚጠራጠር ቶሎ እንደማይለቃት እርግጠኛ ነበርኩ። እዛው አካባቢ አንድ ሆቴል አመሸንና ራሴን ስቼተኛው። በንጋታው እሁድ ጠዋት 3 ሰዓት ላይ ስልክ ያንቃጨለ አጎቴ ነበር። አላነሳውትም። መልሶ ሲደውል አነሳውት። ምትኩ አለኝና እገሌ ካፌ እየጠበቅኩ ነው ቶሎና ብሎኝ መልሴን ሳይጠብቅ ጆሮ ላይ ጠረቀበ። ለነገር እንደመጣ ገባኝ። እንደምንም ተነስቼ ወጣሁ። የናሴ ዝናብ ችፍ ችፍ እያለ ነው። ዘግይተን ትምህርት ስለጀመርን ክረምቱን በትምህርት ነው ያሳለፍነው። እንደደረስኩ ተቀመጣለኝ። ስለ ትምህርት፣ ስለ ወጣትነት ገለመሌ ከሚላተታ ጀምሮ እኔና የሺን ለብዙ ጊዜ ሲከታተል እንደነበረ በየቀኑ በሚባል ደረጃ እንደምንገናኝ እንደሚያውቅ ሲዘግብልኝ ማድመጥ ሰለቸኝ። ለምን ወደ ገደሉ አይገባም እያልኩ በውስጤ ማዶ ማዶ እያየው በመሰላቸት ሳደምጠው ተበሳጨ። በደንብ አዳምጠኝ ምትኩ ብሎ ጮህብኝ። እያዳመጥኩ አይደል እንዴ አጎቴ አልኩት ፊቴን ወደሱ እየመለስኩ። ቀጠለ። ትሰማለህ፣ አካሄድህ ሁሉ ቀፎኛል። ድካሜን መና አታስቀረው። ባልወልዳትም አባቷ ነኝና በፍጹም ልጄን የእህቴ ልጅ እንዲያገባ አልፈልግም። አንተም ከእህትነት ባለፈ ለሌላ ታስባታለህ ብዬ አልገምትም ነበር። አዝናለሁ ሲለኝ ግን እኮ አጎቴ እኔና የሺ ብዬ ምን እንደምለው ግራ ሲገባኝ ዝም አልኩት። ግን እኮ ምን ምትኩ ንገረኛ እያለ ትልልቅ አይኖቹን ከማደሪያቸው ጎልጉሎ ሲያፈጥብኝ በጤናው አልመስላለኝ። በፍርሃት ሳይሆን በአግራሞት ተመለከትኩት። ምንም እምለው አልነበረኝምና ግን እኮ ምንም አይ በቃ ምንም አልኩት። ይኸውልህ ምትኩ ምናልባት እንኳ የሺ ውበት አሳስቶ አሊያም በመላመዳችሁ ምክንያት በሌላ አስባት ከሆነ ይህ ሐሳብ የማይታሰብ የማይሆን የማይሳካ መጨረሻው የማያምር ሰይጣናዊ ሐሳብ እንደሆነ ተረድተ ዛሬውኑ ከልብ አወጣት። ሌላ ምንም ልልህ አልፈልግም። ነገር ግን ያለምንም ምክንያት እንደዚህ እንደማለል አውቀ ሐሳብንም እግርንም ከይሽ ላይ ሰብሰባ አርፈ ተቀመጥ። አለበለዚያ ከኔ ካጎተ ጋር ነው የምትጣለው። ጨርሻለሁ ብሎኝ በተቀመጥኩበት ጥሎኝ ሄደ። ተጣላኛ ምን አገባኝ? በሺ ከመጣብኝ እንኳን ካንተ ለምን ዓለም ሁሉ አይጣላኝ? ደንታይም አይደል አልኩ። መኪናውን አስነስቶ ሲሄድ እያየሁ ሰይጣን ይላል እንዴ ደግሞ ከመቼ ወዲህ ነው ማፍቀር ሰይጣን ሐሳብ የሆነው? እሱ ያልፈለገው እሱ የጠላው ግንኙነት ሁሉ የሰይጣን ሐሳብ ነው ያለው ማን ነው? ካልገደልከኝ በስተቀር ከይሽ ጋር እንደማታለያይኝ ማን በነገረ? ብቻዬን እንደ እብድ እያወራው ገብቼ ብተኛም እንቅልፍም ቢያለኝ ተነስቼ ጀሙን አየሁት። ጀሙ ምን አለበት ለሽ ብሏል። ተመልሼ የተኛው እንቅልፍም ቢያለኝ ተነስቼ ወደ ይሽ ጋር ሄድኩ።
بر لای درش یه سدول لات ودیاو متاج تنانت جمو کافلین بر لای مرتب و توسجی مرتب مساجد بسکوت بکه به فکر اچمال سلاحگوته این دنوران خوان الفلکو تنانت هگوته من اندالات مال تیکواتم انم زاری تو آتم تو من اندالین یال نگر خواتم کسات سینما ایجاد گبو ماتاگ بیبر درس شنی چاسم ملس یاسفالتون ترزیجی کل کل یه ترامر کیونه میکنا باهیل یه براره کجر بیمت آنا اسفالتو لی تتراکمون یه زنا و عالب سونیال لفه یه ما گوتی مونه لبتیال کو منگر دین کتل کو جامو آگوتی ارتو من دالین سنگراو لیشی منگرن دنب بر بی نگرین انیگن یه شل تمرک و ورکاس رامس کم بچاس لکارت آگوتی نبینیم حال منم موسنی من دم میشل عصبی مرساتن مرد لتمرة كهك أنسي كارات عقوتي كرمو تكراي اللا تولد كفل بيتوس تك عندا موال اللا تنا وسلون داسايا تنقرأتشي دسي لاليشي الكوات كالب بينا بر عند تمرة كتسرام تجمر ببتن درجيت من دمي بالنا هلو نقر ندالك اللا تم نقرأتشي دستوها دستينونا دست سلالات دستالي اما یه گاده ویی برند مفلج نگر کرد. لکه چلی، جاموم چمرالی، خلقتون عجاج چی ستمرک امت لبسو، مرت لبس گازی چی بست و تورکات تقلیه، دتمرک عصر عمس کنسی کراس توات. بات آمود دادیشو. یه مرک عتیلت معنیم یونما یورک لبسون کو عجستو بیامتا، انتک جزالی کزی لبسو چی، عل لبس مبلاک عل سجبالی، یه تسمانی عصیت ل مجلس عکمیلیم. تقلش نکافچی، عکف کرد. بتمرکوی ماجست اسکن گابراسو ابراهیم وارد لمت نور بچین کنی من میلینی میلانت ستلین انبان نکی مال سال ساتعت زم بیاک افکوات آن یه نامت دورمونم بتمرال فلگم اسکزاری کاری نکبرالو کتمرکوی بولا بنیوت آن یه موسن علبی نگزاری ساتل اتاقی من دتونم فلگو ابراهیم دتمر علیش انباب میفتاد تنودم س آن یه من دزال کوات مرک آتوسوس کنسی کارو آگوته ود تکرایی لات بیتی زنی دچ زور زور یه بیتوان که گوینی ول لب والا ودگلو آگوینی سگباو سبی به کفیوس لب ماس گبات کم فروانه که کم فریگا سعی کنایو یه لیتر که لیتر فتاری مثل ولت تاچنم به نظرتی یه تگفافان علگو لی زفالم بتر فیا آنیه سوان سواینی لب سوال کنتالنو کس کس من دی کس بله یهو اصل کوینی فکر اینیت آفاج یه نیمار آفکر شلو اونیم آفکر هلو لب بلابونه نرکانه چنین عالقولی تزرگاکتن دتانگاله نند سلکو انکای چله مکرینو آگوته نبریده ولو کای جی متاونو گبینش وی سبیت علت ابیت علتشو بفتن التنستر لبسات چلله ببسل اسوا زاو طبقاتشو اینی کامر درس بفیت کدمیو تاو یمرکات واقعاً کجاموگا شک بلندیدن کار درای ستوتا ابرایت فتوس نسای یا یوگوتی دمسروگم بارولی سیگتاتر تملکت کوت سامی یوگوتی منور کوکب سات کوتر کجبی مساعب جاس کت زگاد جلاتو تیل درس بدرگاگامی یا کفچین فتوس تنسوالیچ گاونونگا نسات تول کنابر انجا زاولات لبسند لبسیچاییوت یوگوتی انجا زاولات بیاکم سوی گزالات انسایون ایل بس بمال بسوا دستنیان دالونه نگرشین. یا گوته نگل میچه تا قاکمی اسکاکانو اثر ساد درس هوتی لاب ره تسلف. بهش مرکات ماجست مایه اینی لطاعینیه یمام تاتوان دوولاست نگرین من عجات تمات بیه یروت کنم برکه بیوت اچودار لچو به بوتیر کت. نفک قبل این سال نبر دگاه میسمیت منو نشنم ما به سلام نو نافکه نو به سلام نو بیم بن ناتش سلامت فجگ گلشنه. یه شیمانه چنلیج تتلی ات ایدو باله. ودیو نبر عقوتی اما یه ناواکو بتواند لکه بینیگ بین. یه شیمالت واچرو یه نیه واتنچ یه نیستم فاس. آلقات. آن دیتندیت نونا گرو بوق بوق وارگانگاری نجانت؟
ማዚ ውስጥ አትግቢ አልኳት። ምን ማለት ነው እሱ የኔ ልጅ? አለች ኮስተር ብላ። እሺ ምን ልትይ ነው የመጣሽው? ስላት ከዚህች ልጅ ራቅ፣ ልጅቷን ተዋት፣ ግንኙነታችሁ ማይሆን እንደሆነ ነግሮኛል አለችኝ ቆምጨጭ ብላ። ነርቬ ተነካ። ማን የነገረሽ? አጎቴ ነውማ። ትገለኛለ እንጂ አልተዋትም ብሏል ብዩ ስላት በተሯ ደነገጠች። ግድየውን ምን አመጣው የኔ ልጅ? ለምን እንደዚህ ሆንክ? ምንድን ነው እንደዚህ መካረር ውስጥ መግባት? እሺ ዝም ብለሽ ተዋት በይው ሲልሽ መተሽ ተዋት ራቃት ከምትኝ ለምንድን ነው እንዲለያዩ የፈለግከው ብለሽ ለምን አጠይቂም ነበር? ለምን አጠይቂም ወንድምሽን? እማዬ ለምን እንድለያት እንደፈለገ ጠይቂው። እማ እኔ ግን እንደማላደርገው አውቀሽ ዳግም አትርከኝ። ምንም አትበኝ። በቃ ዝም ብዬ አላፈቀርኳትም። እናም ዝም ብዬም ተዋት ስለተባልኩ አልተዋትም። ብዙም አታውቂው ነገር አለ እኔ እናት። ከብዙ ትወታ በኋላ አቋሚ የማይቀየር መሆኑን ስታውቅ ቅር እያላት ተለየችኝ። ማታ ላይ ሰላም ገባሽማ አልኳት ደውዬ። ሰላም እንደገባችና ያለችኝን ነገር እንዳስብበት ነገረችኝ። በንጋታው ግን በተመሳሳይ ሰዓት እማዬ ስልኬ ላይ ስደውል ለምን እንደሆነ ባላውቅም ልቤ ድንግጥ አለ። ሄሎ ሄሎ ሄሎማ። ሄሎ የኔ ልጅ ፈልጌ ነበር ለመምጣት ይመችሃል? እንዴ አልሄድሽም እንዴማ? እሺ የት ነው ያለሽው አልኳት። ያለችበትን ሆቴል ነግራኝ እየበረርኩ ሄድኩ። እማዬና አጎቴ አብረው እንደሆኑ ያወቅኩት የእሱን መኪና ሆቴሉ ግቢ ውስጥ ሳያት ነበር። ሰላም ብያቸው እንደተቀመጥኩ የእኔ ልጅ አጎቴ ሁሉን ነገር በግልጽ ሊነግር ስለወሰነ ነው እዚሁ አድሬ ዛሬ የሚጠራው። እውነቱን ሰምተ ከዛች ልጅ ለመለያየት ብትወሰንም ራስ እንዳጠለብኝ ድካሜ፣ ህልሜ፣ ደስታዬ የሆነውን የትምህርት ፍሬን በጥሩ ውጤት ተመርቀ ልታሳየኝ ለእኔ ለእናተ ቃል ግባልኝ እስቲ አለችኝ። እማዬ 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 እኔ ባንቺ በወንድምሽም ሙትወታ የሽን በፍጹም አልተዋትም አልኩ። ሁለቱንም በየተራ እየተመለከቱ ውትወታ አይደለም ትናንት ምክንያቱ ምን ነበር ስትለኝ አልነበር ስትለኝ፣ እሺ ልስማ ምንድን ነው አልኳት። ፊት ቃል ገባልኝ የኔ ልጅ አልቻልኩም። እሺ ቃል ገባሁልሽ እማዬ አልኳት። ሰውነቴ መንደር ጀመረ። አጎቴ ገና ለማውራት ዳር ዳር ሲል እንባው እየመጣ ሲቸገር አየሁና ምን ሊለኝ ነው ብዬ ፈራሁ። እናቷ ድንገት ስታረግዝ በወቅቱ በትክክለኛ ማንነቴ ስላልተዋወቅኳት ልታገኘኝ እንደማትችል ብቻ አስቤ አድራሻዬን ማጥፋቴ ከባድ ክደት መሆኑን አውቃለሁ። ለብዙ ዓመታትም በዚህ ስህተት በጸጸት እየተገረፍኩ ሕይወትን ገፍቻለሁ። ሰው ባይቀጣኝም ፈጣሪ ግን ቀጣኝ። ሚስቴ ሁለት ወንድ ልጅ ከወለደች በኋላ በጤና ምክንያት ሌላ ልጅ መውለድ እንዳትችል አድርጎ ሴት ልጅ ነፈገኝ። እናቷ ለልጄ የኔን ከሃዲነት የኔን ጨካኝነት እየነገረች እንዳሳደገች ታውቃለሁ እና ልጄ ለእኔ ለአባቷ ሙሉ ፍቅር እንደማይኖራ ታውቃለሁ። በዛ ላይ ሚስቴም ልጆችም ሌላ ቦታ ከ16 ዓመት በፊት የወለድኳት ልጅ እንዳለችኝ አያውቁም። ልጄን ልተዋት አልፈለግኩም። ነገር ግን ትክክለኛው አባቷ እንደሆንኩ ካወቀች ችግር ሊፈጠር እንደሚችል በማሰብ በመልክም በስምም የማታውቀኝን ልጄን ድጋሚ ካድኳት። የያዘችውን የስልክ አድራሻዬን የያዘ ቦርሷን በማስነጠቅ በቅርብ ርቀት ስከታተላት ቆይቼ አባቷ እንደሆንኩ ሳይሆን ድንገተኛ መንገድ ላይ ስታለቅስ አይቼ ያዘንኩላት ሰው በመምሰል ወደ ቤት ይዣት ሄድኩ። ባለቤቴም ሴት ልጅ ሳትወልድ መውለድ በማቆሟ ሁሌም ትቆጭ ነበር። የሽን ስታያት ግን እኔ ሕፃን ሴት ልጅ በጉድፍቻ ባገኝ አሳድጋለሁ አልኩ እንጂ ልታገባ እንዳሙስ የቀራት ኮረዳ አምጣልኝ አልኩ እንዴ ያለችኝ። ጭራሽ የአብራኬን ክፋይ ልጅን ከልጆቼ ጋር እንዳትቀራረብ ማድረጓ ሳያንስ ቤት ውስጥ ያሉ ሰራተኞቿን በሙሉ እያባረረች የቤት ሰራተኛ አድርጋ ለማኖር እንዳሰበች ስረዳ አመመኝ። ከቤት አውጥቼ አዳሪ ትምህርት ቤት አስገቧት። ይኸው ነው እውነቱ አለኝ በረዥሙ ተንፍሶ። ሁለመኔ የሽን የማጣት ፍርሃት ቢወረኝም አላመንኩትም። አጎቴ የፈለገውን ድርሰት ቢያንብ የፈለገውን ድራማ ቢተውን እንደማላምነው ሲረዳ ቆይ አንዴ መጣሁ ብሎ ሆቴል ግቢ ውስጥ ወደ አቋማት መኪናው ሄደና አንድ በጥቁር ፌስታል የተጠቀለለ ነገር ይዞ ተመለሰ። አላመንከኝም አይደል ምትኩ እያለ ፌስታሉን መክፈት ጀመረ። ከውስጡ አንድ ጥቁር ዚፕ ያለው ትንሽዬ ቡኒ የሴቶች የእጅ ቦርሳ ወጣ። እኔን እየተመለከተ ይሄ ልክ የሺ መናኸሪያ ደርሳ ከሀገር ቤት መታ ከአውቶቢስ ላይ እንደወረደች ገንዘብ ከፍዬ ቦርሳዋ እንዲነጥቅልኝ የላኩት ልጅ ነጥቆ ያመጣልኝ ቦርሳ ነው ሲለኝ በቆምኩበት ያዞረኝ ጀመር።
ኤልክ ካውቶቢሱ ስትወርድ ሳተኝ ያነሷት ፎቶ ነው ብሎ ሰጠኝ። ተቀብዬ ሳየው በአንድ እጇ ልብሷን በፌስታል ይዛ በአንድ እጇ ቡናዋን የእጅ ቦርሳ እንደያዘች መናሪያ ግቢ ውስጥ አይኗ ሲንከራተት ያነሳት ፎቶ ነው። እያለቀስኩ መሆኑ የታወቀኝ አንዲት የእንባ ዘለላ የሺ ፎቶ ላይ ጠብ ስትል ነበር። አጎቴ ቀጠለ። ከሺ ቦርሳ ውስጥ ወደ አዲሱ ብር ያልተቀየረ አሮጌ 249 ብር ከ35 ሳንቲም፣ ስልክ ቁጥር የተጻፈበት ብጫቂ ወረቀት፣ አንድ የእናቷ የሆነ ጉርድ ፎቶ በየተራ እያወጣ ፊት ለፊቴ ሲያስቀምጥ ተስፋ ቆረጥኩ። ፊቴን በሁለት እጆች የሸፍኜ ስንሰቀሰቅ እማዬ ቅፍ አድርጋ ጉያ ውስጥ በመወሸቅ ልታባብለኝ ሞከረች። እጇን አስለቅቄ ከማዬ ጉያ ወጣውና እምባ በራሳቸው አይኖቼ በጥላቻ እያየሁት አሁን ለሺ ልደውልላት ወይስ ደውለ ትጠራታለ አልኩት። አሁን ለሺ ልደውልላት ወይስ ደውለ ትጠራታለ? ለምን ምትኩ አለኝ ደንግጦ። ይህን ለእኔ ያሳየኸኝና የነገርከኝም በሙሉ እሷ ፊት ትደግሟል አልኩት። በርግጎ ከተቀመጠበት ወንበር በመነሳት ይሄማ አይሆንም፣ በፍጹም አይሆንም፣ እሷ ማወቅ የለባትም በማለት አንባረቀ። ብድግ ብዬ ፊት ለፊቱ በመቆም እኔ ምን ብዬ እንድለያት ነው የምትፈልገው? ንገረኝ። ልክ አንተ እንደካደካት እንድክዳት፣ በአባቷም በፍቅረኛዋም የተካደች ለአዳም ዘር በሙሉ መራር ጥላቻ ያላት ሴት እንድትሆን ነው የፈለግከው? አላደርገውም። የሽን እንድታዝንብኝ አድርጌማ አልለያትም። እውነቱን አፍረጥርጬ ነግሬያት በእኔ ላይ እንዳያታዝን ብቻ ሳይሆን እኔም ልክ እንደሷ በአንተ ኃጢአት መቀጣቴ እንድታውቅልኝ እፈልጋለሁ፣ ደግሞም አደርጓለሁ ብዬው ክፍሉን ለቅቄ ልወጣ ስል ክንዴን ያዘኝና እባክህ ምትኩ እንደዚህ አታደርግ እባክህ ሲለኝ እጄን መንጭቄ ወጣው። ሊከተል ይሞከር አሁን ስሜታ የሆኑ ነው አያደርገውም አይነግራትም ተወው ብላ አስቀረችው። እናቴ ብቻዬንም አልወስንም እማዬ፣ እነግራታለሁ እማዬ እነግራታለሁ ብዬ በመጮ እስከ ዶርም ድረስ ይህንኑ ቃል እየደገምኩት ሄድኩ።